ኡፍ ዛሬ አርብ ነው። አርብ ቀን ነጮቹ ዊኬንድ የሚሉት ቀዳሚና እሁድን የመሰሉ የረፍት ቀናት ዋዜማ ስለሆነች አልጠላትም። አርብ ሲሆን ወደ ስራ ሲሄድ ሳምሶናታሊዝም በተቻለ መጠን ወሳኝ የተባሉ ዶክመንቶችን ብቻ ትቼ ነው የምወጣው ሐሙስ ማታ ላይ ማለት ነው። አርብ ለኔ ልዩ ናት፣ በቃ ልዩ ቀናት ሁነት። አርብ ምሽትን እንዲደምቅ ከሚያደርጉልኝ ነገሮች አንዱ ከኤርሚ ጋር የምናሳልፈው በመጠነኛ አልኮል የታገዘ የወጣት ክርክርና ሰጣ ገባ፣ አልፎ አልፎም ኤርሚ ጎንደር ዩኒቨርሲቲ ስላለችው አውርቶ አድንቆ ስለማይጠግባት እጮኛው ስለምናወጋም ጭምር ነው። ኤርሚ እጮኛው መታሰቢያ ትባላለች። እኔና እሱ ስንጠራትም ሆነ በጨዋታ መሃል ስናነሳት መቲ ብለን ነው የምንጠራት። መቲን ከዚህ ቀደም ሁለት ጊዜ ብቻ በአጋጣሚዎች ከኤርሚ ጋር ሆና ኤርናሞልና አረቦን ኮፊ ሁለት የእሁዶች ሙሉ ውሎ እናሳልፍ እንጂ ከዛ የዘለለ በአካል የተገናኘንበትን ጊዜ አላስታውስም። ግን ከኤርሚ አንደበት ማጠፋው መቲ ሁሌም አብራን እንዳለች እንድቆጥር አድርጎኛል። ኤርሚ ስለ መቲ ወሬ ከጀመረ ሰው የሚሰለች አይመስለውም። ይሄን ሁሉ ያለ ነገር አልዘባረኩባችሁም። በነገራችን ላይ ዛሬ አርብ መሆኑ ከስራ መውጫ ሰዓቴን እየጠበቅኩ ብደሰትም ኤርሚን አግኝቼ ቀልድና ሳቅ የተቀላቀለበትን የሳምንቱን አርብ እንደማልደግመው ሳውቀው ሙዴ ልክነት እያማረው ስለሆነ ነው። ኤርሚን ዛሬ ለምን አታገኘውም የሚል ጥያቄ ማንሳታቸው አይቀርም። በነገራችን ላይ መቲ የሶስተኛ ዓመት ኢንጂነሪንግ ተማሪ ናት። ታዲያ የዓመቱ የትምህርት ወቅት ተገባዶ ኖሮ መቲ ሁሉ ነገሯን ጨራርሳ በዘጠኝ ሰዓቱ ፍላይት ከጎንደር ተነስታ በ45 ደቂቃ ውስጥ አዲስ አበባ ቦሌ ዱብ ብላ ከቤቷ ከገባች ሁለተኛ ቀኗን ይዛለች። ኤርሚ ቦሌ ሄዶ ሊቀበል ቢያምሮም ቤተሰቦቿ ቦሌ መገኘታቸው አይቀሬ ስለሆነ ከነሱ ጋር መፋጠጡ ለራሱም ሆነ ለመቲ ነፃነት ይነፍጋል ብሎ በማመኑ እንደተለመደው ከመጣች ከቀናት በኋላ ተረጋግተው ነው ሊያገኛት ያሰበው። ስለሆነም የዛሬውን አርብ አመሻሽ ላይ ከመቲ ጋር ተገናኝተው ወክ አድርገውና ትንሽ አምሽቶ ሊያገኛት ስላቀደ ነው እንደማንገናኝ የታወቀኝ። እሱም ጠዋት ላይ ቴሌግራም ላይ ጽፎልኛል ይህን ነው። ያም ሆነ ይሄ ግን የአርብ የደስታ ሙዴን መቦከም ስላልፈለኩ ከቢሮ ወጥቼ የት ሄጄ እንደምፍታታ እያሰብ የጀመርኩትን የዲዛይን ስራ ላይ አይኖችን ከሰፊውና ጥጉ ዞሮ ሊያቅፈኝ ከሚዳዳው የመስሪያ ቤቴ የህንፃ ዲዛይን ማዋቀሪያ ኮምፒውተሬ ላይ ሰክቼ ሳይሆን ከስፋቱ የተነሳ ከወዲያ ወዲህ አይኔን እያቅበዘበዝኩ 11 ሰዓት አልፎ ኖሮ ሰራተኛ ሁሉ ኮምፒውተሩን እየቆላለፈና ዶክመንቶች እየሸካከፈ ወደ ውጪ መትመም ጀመረ። እኔ ሰሞኑን ወጥሮ ይዞኝ የነበረው የትምህርት ቤት ዲዛይን ወደ 3D የመለወጥ ስራ ዛሬ ላይ ጨርሼ መውጣት እቅድ ቢኖረኝም አያያዙን ሳይሆን ግን በቀላሉ የሚፋጠኝ ስላልሆነ ነገ ቅዳሜ እስከ ከሰዓት በሚኖረኝ የስራ መርሃ ግብር ያው ሁሉንም ፈጽሞ ለመጨረስ ፕሮጀክቱን ባለበት እስከነ እንክርፍፉ ሴቭ ብዬ ከዳድኝ ሳበቃ ጠዋት የገዛሁትን 2 ሊትር ዴሊ ውሃ የተቀረውን በሁለት ትንፋሽ አገባድጄ ቀልጠፍ ካለው ተለጣጭ ወንበሬ ላይ ወገቤን ለማፍታታት ለጠጣልኩና የያዘውን ውሃ የጨረሰውን ባዶ ላስቲክ አነጣጥሬ ከቆሻሻ መጣያ ባስኬቱ ላይ ወረወርኩት። ግና ባስኬቱን ስቼው ኖሮ ከወለሉ ላይ አርፎ ተንኮሻኮሸ። ከወንበሬ ተነሳውና ሌዘሬን ደርቤ ሳበቃ ከሁሉ ሰራተኞች መጨረሻ ቢሮዬን ቆላልፍ ይወጣው። አየሩ ደስ ይላል። ፀሐይዋ ልትጠልቅ አቆብቁባ የምትተፋው ለቆዳም ለአይንም የሚስማማ ሙቀት ከለር ቀትር ላይ አናት ካልበሳው ካለችው ፀሐይ የሚገኝ አይመስልም። ከ11 ሰዓት እስከ 1 ሰዓት ምሽት ያለችውን ሰዓት እንዲወዳታለሁ እንኳን አርቦ ነው ይቀርና አእምሮዬ ላይ ለሚመላለሱት ነገር በፀሐይዋ ድንቅ አጠላለቅ ውበት እገዛ በቂ ጊዜ ሰጥቼ እያጠነጠንኩ ወደ አውራ ጎዳናው ደርሼ ወደ ሰፈር የሚወስደኝ ታክሲ አማትሬ ልገባ ብሞክር የሰው ግፊያና ወረፋው ከወትሮ ብሶበታል። ሆይ ጉድ! አርብ ነው። ኤርሚ ግን ሊያዳብረኝ አብሮኝ የለም። የሴት ጉዳይ አታንሱብኝ። የዛሬ 3 ወር ሙቲ ብዬ ከመጠራት ከካምፓስ 4ኛ ዓመት ጀምሮ ፍቅረኛ የከነበረች ልጅ ጋር ገና ስራ ገብቼ የመጀመሪያ ወር ደሞዜን በቅጡ ሳላጣጥም እንጋባ በሚል ግትር ጥያቄው የተነሳ ተለያይተናል። ሆይ ጉድ! ሙቲ ትቀልዳለች እንዴ? ሆ ገና ሩጭ ያልጠገብኩ ልጅ ሆኜ ሳለው ካሁኑ በትዳር አስራት ታስቀምጠኝ? ሆይ ጉድ!
እኔ ገና ብዙ አይምሮ ውስጥ ያሉ ላይፎችን ማየትና መቅጨት ያማረኝ እሷ ጋር ብቻ ብላስ ደነገጠችኝ። ነገርየው ከቤተሰቦቿ የመጣ ጫና እንደሆነ ብትነግረኝም ለንስማማ ሳንሽል ቀርተን እየወደድኳት ልለያት ግድ ሆነ እላቸዋለሁ። የሙቲን ጉዳይ ያሰብኩ የሆነ ሰው ባስ ሊሳፈር ይሮጥ ሳይታወቀው ገፍትሮ ይኖሮ ማላ አስፋልት ሮሮ የመኪና አራት ሊያረገኝ ለጥቂት ተረፍኩ። ፉ ይሄ ህዝብ እኮ ችግር አለበት። የታክሲ ወረፋና ግርግር ሁሉም ሰው ከቤቱ ወተት ጥዶ ይወጣ አስመስሎታል። በዚህ ግፊያማ አረቤን አላበለሽ። እዛ ሜክሲኮ ከርሚጋ ምን ቀመጥባት ቤት ብቻ የነ በሙዚቃ ልቆዝ ማሰብኩና መልሼ ምን እንደነካኝ አላቅም ሐሳቤን ሙሉ ለሙሉ ለውጪ ወደ ቦሌ ለመሄድ አሰብኩ። ከዛም ኤቲኤም ገንዘብ ላወጣ አስፋልት ተሻገሬ ከደብረ ወርቅ ህንጻ ስር ካሉ ኤቲኤሞች ልሞክር ብል ሚሰራው ኤቲኤም አንድ ብቻ ሆኖ እሱም ከታክሲ አልተናነሰ በሚመስል ሰልፍ በተሰለፉ ደንበኞች ተጠምዷል። ከሁዱ የቆጠረ ለሚገባው የሚገባውን ይተፋል። ተስፋ ቆረጥኩና ቦሌ ስደርስ ኤቲኤም ሞከራለሁ ብዬ መጠነኛ የሆነ የቦሌ ታክሲን ግፍ ያለፌ ታክሲ ጄ ወደ ትንሹ አዲስ ከነፍኩ። በነገራችን ላይ ቦሌ ሌላው ቀርቶ መንገድ ለሚታዩ አዲስ አበባዎች ዲያስፖራዎች የውጭ ዜጋዎች ኤርትራውያን የኛዎቹ አበሾች ብቻ በተለይ ሴቶቹ ጻይ ባካራስነታቸው አንስቶ ላይ ነካቸው አይመስልም። የቆዳቸው ጥራት ምቾት አመጦ ቅንጦት የወለዳቸው እንደሆነ ያሳብቃል። ታይተው አይጠገቡ። የሥራ ቦታ ያለበት ሜክሲኮ የሶማትና የቺኩበት እንደጉድ የሚታይበት ቢሆንም ዳሩ ከጎዳናው በተለይ ችጋር ለአይኑላ የሚዘገንን የአካል ጉዳት የጤና ጉድለት ኩላሊት ፌል አርጓል በሚሊየርዳት አሰባሳቢ መኪኖች አፍንጫ ውስጥ ምች መዳኒት ተጠቅጥቆ ልብ የሚረብሽ ዋሽንት ዜማ ከፍቶ የተኛ ወገቡ ጎብጦ ጉባጩን ከጎዳናው ከምሮ የሚመጸወት በጡት ካንሰር የላሸቀ ጡቷን ገልጣ የተንበለበለች ንስት ከናራስ ልጆቿ ጎዳና የተኛች እናት ምን በሽታ እንደሆነ ባልታወቀ መንገድ ፊቱ ቁስለት ያሉት እብጠት ሙሉ ገጽታውን በባጫቶ ከእግረኛው ሳንቲም የሚጠብቅ ተመጽዋች አረ ምኑ ቅጡ። ይህ ሁሉ ሳትፈልገው በአይን ገብቶ ዘግንኖ የህይወትን እርባና ቢስነት እያሰብክ ቆመ እንድትሄድ ስላረገ ቸሩ አምላክን እያሰብክ ቀና ስትል የቆነጃጅት መልካም ገጽታ ብሎም ሽንጥና ዳሌ እያየ በአይን መንፈስ ይታደሳል። ቦሌ ደርሻለሁ። ወርጅ ካንዶ ኤቲኤም ታከኬ 500 ብር አወጣው። ከዛም ቀጥብዬ ጥገን ይዤ በመልካም ያየሩ ጸባይ ደስ ይያለኝና በቆነጃጅት የቦሌ ሴቶቹ በት እየተደመምኩና አልፎኝ ሲሄዱ በሚያውደኝ ውድ ሽቷቸው መንፈሴ እየታደሰ በርናሞል ታከኬ ዜብራውን አቋርጬ መድኃኒዓለም ሙሉን በግራ ርጌ ጥግ ጥጉን ስጓዝ ቆየሁና በግራ በኩል ታጥፌ ቻምፕ ከተሰኘ ቤት ጥልቃልኩ። ባለሰፋፊ ደረት ቡዲጋርዶቹን አልፌ ወደ ውስጥ ስዘልቅ ከደብዛዛው ብርሃን ጋር የተቀበለኝ ደስ የሚል ጠረን ያላቸው የሻ ፍሌቨር ሽታ ነበር። ወደ ውስጥ ዘለቅ አልኩና ሰፋ ካለው ሶፋ ለጥጥብ እየተመቻቸው ጥርት ካሉት እንደ ሳጥን ተደራረበው ግን ተንዛንፎ ከተቀመጡት ስፒከሮች ጆሮ በማይረብሽ ምጣኔና ጥራት በሚፈሰው በክሊፕ የታገዘ ኦልድ ስኩል ሂፕ ሆፕ ለመመሰጥ ጥረት እያረኩ አስተናጋጇ መጣ። በምን ልታዘዝ ፊት ለፊት የቆመች አስተናጋጇን አንድ ብራንድ ታመጣልኝ አዝዤ በደብዛዛው የምሽት ብርሃን ግራ ቀኝ አማትር ጀመር። የተቀመጥኩበት ሶፋ ለካፕሎች ወይም ለጥንዶች የሚመረጥ ነው። አልፎ አልፎ በግሩፕ የሚሆን በተናጠል ተቀምጠው ከፊት ለፊታቸው በኩራት እንደ አክሱም ሐውልት ካቆሙት የሽሻ ትክል ከሚመዘዘው ጎማ በፈረቃ እየሳቡ ከደብዛዛ ብርሃኑ ባሻገር በጢሱ የተደባበቁ ፍቅርና ሽፍደት ያጋቱ ቃላቶች ተቀራርበው ይለዋወጣሉ። ከሩክሳቸው እንደዛ ይመስለኛል እንግዲህ መቼም ቤት ጣጣ ይሆን ባስ ያለባቸው ተነስተው በጋራ ቀጣለባ ዳንስ የሚደንሱም አልጠፉም። ቤቱ በሽሻ ጭስ ታፍኗል።
አብዛኞቹ በግሩፕ ተሰብስበው እየተጫወቱ የሽሻ ጎማውን በተርታ እየተለዋወጡ በጢሱ ከው ብሎ የደረቀ አፍና ጉሮሯቸውን በቀስቀዛ ቢራ የሚያርሱ አንድና ሁለት ብቻ አይደሉም። ቤቱ በዋናነት ገቢው ከመጠጥ ይልቅ በየፍሌቨሩ በሚያቀርበው የሽሻ ገበያ መሆኑን አንድ ቢራ ብቻ ይዘው ሽሻቸው ላይ ከተጠመዱ ደንበኞቹ መገንዘብ ይቻላል። ያንድ ቢራ ዋጋ 48 ብር መሆኑን ልብ ይሏል። የቦሌ ቀበጥና ቆነጃጅቶች ግን ሂሳቡ ግድ የሚሰጣቸው አይመስለኝም። የቦሌ ቀሽት ቺክን ያመቻቸ ጉብል እንስቷ ረቃ ሐሳብ ይስካሉንሽ ድረስ እነዚህን ግሳንግሶች ሊሸከምና በኪሱ ሊፈርድ ግድ ይላል። በስተቀኝ ኮርነር ላይ ለብቻዋ የተቀመጠች ፊት ለፊቷ ከቁመቷ የሚተካከል የሚመስል የሽሻ ግንድ ተክላ በጎማው ምትመጠምጥ ቆዳዋ ጠርቶ ከሩቅ የምታጓጓ ሴት ትታያለች። ፊቷ ከመሸታ ቤቱ ደብዛዛ ብርሃን ተሽሎ በሩቁ በጢሱ ጉም ሳይበገር ያበራል። የቤቱ መንፈስ ውጥ ውጥ አይልም። አስተናጋጇ ቀስቀዛ ቢራ አምጥታ ከፈተችልኝ። ኪሴ ውስጥ ካሉት የብር ኖቶች 50ው እንደበረረ ተረዳው። እስከና አስተናጋጇ ቲፕ ማለት ነው። እዚህ ቤት ቀደም ሲል የዩኒቨርሲቲ ተማሪ ሳለው ኤርሚና ተበታትነን የነበርን የሰፈር ጓደኞቻችን ተሰባስበን አዲስ አበባ ዩኒቨርሲቲ ደርሶት ባልጎ የቆየ አንድ ጓደኛችን ነበር ይዞን የመጣው። ለመጨረሻ ጊዜ ከሶስት ሳምንት በፊት ሰብሰብ ብለን እንደመጣን አስታውሳለሁ። ቢራውን አንስቼ ረዘም ላለ ሰዓት አንቆረቆርኩና በርካታ ተንፍሼ ከቦታው መለስኩት። አይኔን በደብዛዛው የቤቱ ብርሃን አሻግሬ ከቤቱ የካፕሎች መቀመጫ መንደር ካለሁት እኔ ፊት ለፊት በቀኝ ጠርዝ በኩል ለብቻዋ ቁጭ ብላ የሽሻ ጎማ የምትጠበዋ ሴት ጋር ወርውሬ ለማተኮር ሞከርኩ። የጠራ ቆዷና ቅላቷ ከሩቅ ይነበባል። የተከፈተውን ቢራ ደግሜ ከመጎንጨቴ በፊት እቺ ልጅ ጎን ተቀምጬ ብቸኝነቷን አስታክኬ ለመግባባት አቀድኩ። ወይስ አብሯት ሰው ይኖር ይሆን? ለነገሩ መጸዳጃ ቤትስ ሄዶ እየጠበቀች ያለው ሰው ቢኖርስ? ወይ ደግሞ ከውጭ የምትጠብቃቸው የግሩፕ ጓደኞቿ ቢኖሩስ? ደግሞ እኮ እስካሁን ብቻዋን ነው ያለችው። ብዙ ወንዶች ጋር የማላየው ብቻዋን ያለች ሴት ለመግባባት የሚፈጠረውን ፍርሃት ረግጦ የመሄድን ችሎታ አንድዬ በህይወቱ ጣውረድ ብዛት ሳቢያ ችሮኛል ብዬ አስባለሁ። በእርግጥ ሁሉም ወንድ ጋር ፍርሃት ይኖራል፣ ግልጽ ነው። ጉዳዩ ያንን ፍርሃት ንቆና ረግጦ ሄዶ መግባባት ነው። አንዳንድ የፍቅር ሊቃን ሴት ልጅ ለመጀመሪያ ጊዜ ለምትወቅ የምትወረውረው ቃላት እንዲሁም ስልክ መጠየቅ ልክ ከሄሊኮፕተር ላይ በፓራሹት የመውረድ ያህልን የልብ ፍርሃት ይፈጥራል ይላሉ። እናማ ወዳጄ መፍትሄው ያንን ፍርሃት ረግጦ ሄዶ ስነ ስርዓት ባለው መንገድ ለመተዋወቅ መጣር ነው። ግፋ ቢል ዝም ብትል ኢግኖር ብታረግ ነው። ሌላ ምን ይመጣባል? ላሽ ካለች ስራ ያወጣል። የተቀረችው አርብህን አጣፍጠ አምሽተህ ትገባለህ። ሰዓት ሞክር ግን አይለፍም። ለማንኛውም ሰው ካላት ወይም የምጠብቀው ሰው ካለ ልጠብቅ ብዬ ቢያን ለሁለተኛ ጊዜ ተጎንጭቼ በግምት ለአምስት የሚሆን ደቂቃ በቱፓክ ኦልድ ስኩል ሂት ሂም አፕ ሙዚቃ አይምሮዬን ለማዝናናት ብሞክርም እኔ ግን አብዛኛውን የአይምሮዬን ክፍል በምን ወሬ አንስቼ ልግባባት እንደምችል በሐሳብ እየተፍተለተልኩ ቢዚ አርጌው ሙዚቃው አልቆ ሌላ ማላቀው ኒው ስኩል ሙዚቃ እንዲሁ በክሊፕ ታግዞ መጣ። አይኔን ወደ ንስቷ ሰወረውር አሁንም ብቻዋን ያን ጎማ እየጠባች ኖሮ ጭሱን ታጥነዋለች። ያኔ የቢራህን አንገት አንቄ በሙሉ ራስ መተማመን ባይባልም በተወሰነ ምን ትለኝ ይሆን በሚል ሐሳብ ግራ ቀኝ እየተወዛወስኩ ደብዛዛውን የምሽት ብርሃንና የቤቱን ጢስ ቀዝፌ ከአጠገቧ እንደ ጅብራ ተገትሬ ቦታው ሰው እንዳለው እንደሆነ ጠየኳት። ጥያቄን ከመጤፍ ሳትቆጥር ጎማውን አንቃ እንዲያዘች ታምቦለቡሎ ጀመረ። ምንም ሳልናገራት ቢራዬን እንዳንከረፈፍኩ ከምቹ ሶፋ ላይ ትራሱን ከጀርባዬ ተስተካክሎ ምቾት እንዲሰጠኝ አስተካክዬ ከጎኗ ተዘፈዘፍኩ። ረዘም ላለ ሰከንድ ምንም ሳትመልስልኝ ጎማውን በቂንጥ እየመጠጠች ዙሪያችንን በወፍራም ጢስ ስትበክል ቆየች። እኔም ቢራዬን አንስቼ አንድ ጉንጭ አጉድዬለት ከጠረጴዛው ላይ ላልታደለው በአክሱም ሐውልት ፈንታ የሽሻ ዕቃ ከፊት ለፊቱ ለሚያቆመው የኔ ትውልድ ከሆነችው ልጅት ከፊቷ ካቆመችው እርባ ነቢስ ተነሺ ሐውልት ጎን ቢራዬን በትዩ አስቀመጥኩ።
በግምት ከሁለት ደቂቃ በኋላ ዝምታ በኋላ ወደ ጠረጴዛው ሳስተውል በሆነ ሰፋ ባለ ድፉጭፉጭ ብርጭቆ ኮገቡ ወረድ ብሎ የሚያልቅ የተቀዳ አልኮል ይታየኛል። ወሬን መቀጠያ ሰበብ አገኘው ብዬ ልቀጥል አስቤ ደሞ አቦ ፈታኝ ብላ ተጮህብኝ ይሆን ስል ፈራ ተባብዬ ለረጅም ጊዜ ምንም ሳትጎነጭ ጢሱን ማክተልተሏን እንደ ወሬ መነሻ ለማድረግ አስቤ እየተጎነጨሽ አይሻልም ስል ድምጼን ከሙዚቃው ጎላ አድርጌ ጠየኳት። ወዲያው ጎማውን እንደያዘች በሳምቧ ሙሉ ስባ ስታበቃ በአፍንጫዋና አፏ በሚወጣው ወፍራም ጢስ አካባቢውን በክላ ከደፏጫው ጠርሙስ ከወገቡ ዝቅ ብሎ ድረስ የነበረውን ፈሳሽ ብርጭቆን አንስታ በአንድ ትንፋሽ ጨለጠችና ከመቅጽበት ብድግ ብላ እጅን እየጎተተች ከጠረጴዛው ጋር ቅልጥሜን አጋጭታ ስታስነሳኝ በወጉ ያልጠጣሁት ቢራዬ ከጠረጴዛው ላይ በወገቡ ዘፍ ብሎ አረፋ ደፈቀ። እሷ ግን ግድ የሰጣት አይመስልም። ከመቅጽበት እያጣደፈች እየመራች ከወንበሮቹ መሃል እየሰነጠቀችና የቤቱን ጢስ በእሷ ሾፋሪነት እየቆረጠች በሩ ጋር ያሉትን ባለሰፋፊ ደረት ቦዲጋርዶች አልፈን በቀኝ አስታጠፈችኝና ከሴቶቹ መጸዳጃ ክፍል ወስዳ አዶላኝ ስታበቃ ጊዜ በሩን ዘጋችና ከመቅጽበት በሚርበተበቱ አበጥ አበጥ ካሉ ከንፈሮቹ ላይ ዘመተችብኝ። እንዴ የት ነው ያለው ጎበዝ? ነገር በብራን ፍጥነት ነበር የሚሆነው። ዘላ ስትጠመጠመብኝ የመግፋት ኃይል እንኳን አልነበረኝም። ከምታቦኑ ጢስ የተዋሰችው የአፕል ፍሌቨር ከንፈሬ ላይ ስትዘምት እኔም የበኩሌን እንድወጣ አስገድዶኝ ነበር። እጆቿ ወደ ሽሙዜ ቁልፎች ሲሄዱ ግን በሁለት እጆቼ እጆቿን ጥርቅም አድርጌ ያስቆምኳት። ከዛ ከከንፈሬ ተላቀቀችና ትክብላ በንጹህና ደማቁ የመጸዳጃ ቤት ብርሃን አየችኝ። እኔም ትክብዬ አየኋት። የቆዳዋ ጥራትና ቅላት ከኔ ወደ ጥቁርነት ካመዘነ ጠይም ገጽታዬ ጋር ሲፋተግ ቆይቶ አለማደፉ ያስገርማል። ካፍንጫዋ በግራ ጥግ ወደ ጉንጫዋ መጠጋት አምሮት በመጠኑ ሊንጠለጠል ያማረው ጥቁር ምልክት በቅላቷ የተነሳ ቶሎ ካይን ይገባል። በቁመት ከኔ በአስር ኢንች አነስ ብትል ነው። ለተወሰኑ ደቂቃዎች ተያየን። ብዙም ያልረዘመው ጸጉሯ ተተኩሶ ተያይዞ በቀኝ በኩል አይኗን ሊሸፍነ በሚታገል መልኩ አንድ ላይ አርጋ በግንባሯ ቁልቁል በሺ የሚቆጠሩ የጸጉር ዘለላዎች ወደ ታች አብረዋል። የገጿን ውበት አንብቤ ሳልጨርስ ተመናቅራ ገለል እንድል በፍጹም ኃይለ በእጇ ወደ ጎን ገፍትራኝ ስታበቃ የመጸዳጃ ቤቱን በር ከፍታ ተመናቅራ ወጥታ ስትራመድ ዞር ያየኋት ከላይ ቀለል ያለ የቆዳ ቅላቷንና ጥራት የሚያሳብቅ ጉርድ ሸሚዝ አይሉት ቲሸርት አጥልቃለች። ከታች የማያሳጣ ግን የማይተራመስ መቀመጫዋ በጥቁር ታይት የራሱ ቅርጽን ይዞ ውበት ነበረው። ከታች ንጹህ ደስ የምትል ፍላት ባለነጭ ሶል ስኒከር ተጫምታለች። እጇንና ፊቷን ታጥባ በሶፍት እያደራረቀች ተመልሳ ወደ ቤቷ አመራች። እኔም ልክ ከህልሙ እንደነቃ ህፃን ደንግጬ ከመጸዳጃ ቤት ወጥቼ ልከተላት ስወጣ ቀድሞ ማቃቸው በሐሳብ የተዋጡና ኑሮ የመረራቸው የሚመስሉ አንድ ጠና ያሉ የሽንት ቤቱ ተቆጣጣሪ ሴትዮ የሁለት ጥንዶች ተዛዝሎ ከሽንት ቤቱ መግባት ሳይገርማቸው በሐሳባቸው የተከኑ ይመስላሉ። እዚህ ቤት እንደ ያለው ሁኔታ ተደጋጋሚና ያሰለቻቸው ጉዳይ እንደሆነ ገምቼ ፊቴንና እጄን ተጣጥቤ ከሽንት ቤቷ ተቆጣጣሪ ፊት ለፊት ካለ ጠረጴዛ የታጠፈ ሶፍት አንስቼ ፊቴንና እጄን አደራርቄ ሳበቃ ወደ ቤቱ ተጣደፍኩ። ወደ ውስጥ ዘው ብዬ ጢሱን ከመልካም አዛጋ በበጎ ፍቃደኝነት በሙሉ የሳምባ አቅሜ እየሳብኩ ከተቀመጥንበት ከነበረበት አረቢያን መጅልስ መሳይ ሶፋ ጋር አዘገምኩ። ከቦታው ስደርስ ሙሉ ጆንያ መሳይ ጀለቢያ ያረጋ አስተናጋጅ ከሰል ሲቀይር አስተዋልኩ። እሷ ተቀምጣለች። አጠገቧ ስደርስ ፍም ቀያሪው እስኪጨርስ ጠብቄ ከጎኗ አዘፋልኩ። በጎኑ ወድቆ የተደፋው ቢራዬ ከቦታው የለም። ተነስቶ ጠረጴዛው ተወልውሏል።
ፍም የተቀየረላትን ሽሻ ካናት ካናቱ ቡልቅ አርጋ ስታበቃ ስልኬ ላይ ሚስኮላግንቺ ለማረጋገጥ ፓተርኑን ከፍቼው የቆየው የነበረው ስልኬን ጎማ ባለ ዘቀኝ ጇነት ቀኝ ስታበቃ ከመቅጽበት ተነካክታ መልሳ ሰጠችኝ። ያዘችው ሽሻ ጎማ ካፏ ሳትነቅል በአፏ እየሳበች ወዲያው ደሞ ባፍንጫ መልሳ ያወጣች ከደጋገመች በኋላ አንዴ ለረጅም ሰዓት ሳምቧን ሞልታ ሳበችና ካፏና አፍንጫዋ ወፍሮ የጠቆረ ጢስ እየተስጎለጎለ በዝግታ ይወጣ ለሌሎች ጥንዶች ሽሻ ያፈነዳች ነበረችውን አስተናጋጅ የሂሳብ ምልክት በእጇ ሳይታት ደጋግማ ጎማውን ተመጥቀጠለች። እኔ ሁሉ ነገሯን ተክብዬ ከመየት ውጪ የተነፈስኩት ነገር አልነበረም። ከደቃ ቆይታ በኋላ የሂሳብ መጠን ያዘውን ቁራጭ ወረቀት አስተናጋጇ ይዛ ተከስታ በደብተር ነገር ከታ ከፊታችን ካለው ጠረጴዛ አኖረችው። በተነሳው የኔ ቢራ ጠርሙስ ግር ወዲያው አፈፍ አርጋ ነሳችና ሂሳቡን አይታ የጎማውን አፍ ለመጨረሻ ጊዜ መጣ ካፍ ካፍንጫ የማይየድሮ ኩሽና ይመስል በብዙ ቀዳዳ ጭስ እየወጣ በሚመስል ሁኔታ ያጤሰች ጎማውን አስቀምጣ ከመጠነኛ ከጫማዋ ከለርጋ ማች የሚያደርግ ከሚመስል ቦርሷ ብዙ የመቶ ብር ኖቶች መዝርጣ ከጠረጴዛው ላይ አፈረጠችውና ቦርሷን እየዘጋጋች ተነስታ ዘመን አቅራ በጠረጴዛ ዙሪያ አልፋ ሄደች። በጢስና በማያስቀይም ማዓዛ የተሸፈነው ቤትን አቋርጣ አልፋ ከቤት ወጣች። አንገቴስ ኪጣመም ዙር የተከተልኳት በድንገት ከፈዘስኩበት ባንኚ እጄ ላይ ያለውን ስልክ ሳይ ኢቫ በሚል ስም ሴቭ የተደረገ ቁጥር ይታየኛል። ከጠይ ከጠረጴዛው ያኖርቻቸውን ተዘበራርቀ ይኖሩ የመቶ ብር ኖቶች ለመቁጠር በደብዛዛው ብርሃን ታገልኩ። 500 ብር ነበር። የመጣው ሂሳብ 428 ብር ከ99 ሳንቲም ይላል። የኔም በውጉ ሳልጠጣ ያስደፋችኝ ቢራ ተችሏል ማለት ነው። ተነሳውና በጢስ በጨዋታ በጥንዶች ዳንስ እየተጫወቱ ጎማውን በጨበጡ በግሩፕ ያሉ ንስቶች የደመቀና ከኦልድ ስኩል ራፕ ወደ ሞቅ ወዳሉ ሙዚቃዎች የተቀየሩ ሙዚቃዎች የሚፈሱበትን ቤት አሳብሬ እኔም ወጣው። የእናቴ ሽሮን አፈቀኝ መሰል። ቦሌ ከቻምፓውስ ወጥቼ የሜክሲኮ ታክሲ ሲይዝ እማዬ ደወለች። እማዬ ምንም እንኳን የውጭ ያመልን ጠንቀቀ ብታውቅም 2 ሰዓት ያለፈ እንደሆነ የደጋገመች ከመደወላት ቦዝንም ይሄ አመሏ ከእናትነት አንጀቷ የወጣ መሆኑን ባምንም ነገር ግን አንዳንዴ በተለይ አርቡ ነው ማምሽ ከሆነ 2 ሰዓት እንዳለፈ ራት ለአባቴና ለተቀረው ቤተሰብ ከማቅረብ ቀድሞ ግብሯ ኔ ጋር እየደወሉ መሽቷል ቶሎ ግባ ማጅራትን እንዳይሉ የትነ ወዘተሚሉ አታካሽ ጥያቄዎቿን ሰልችቼ አንዴ እየመጣው ነው ካልኳት በኋላ ደግማ ብደውልም አላነሳውም። ይሄ ከፍቅር የመነጨ ማሰልቸቷ እናቴስ ካለች ብቻ የሚኖር መሆኑን ጠንቅቄ አውቃለሁ። ያኔ ዛሬም ማሳያት መታከት ከሷልፈት በላይ በሐዘን እንደሚጠብሰኝ አምናለሁ። ጸጸቱ ለዚህም ስልከ እናቴ እኔን እንዲያስቀድመኝ እመኛለሁ። ያለናቴ ያ ቤተሰብ አይታሰብም። አባቴም ቢሆን የቤቱ ምሰሶ መሆኑና ወገብ ሁሉ ጧስተምሮ ለዚህ እንዳበቃኝ ባውቅም ያለናቴ ብላትና ርቆ አሳቢነት ሁሉ ነገር ከንቱ ነበር። እናቴን ሺ አመት ያኖርልኝ። አሁንም ታክሲ ውስጥ ሆኜ ደውላ የመጣው እንደሆነ ነገር ያተዘግቻለሁ። ግን ከ10 ደቂቃ በኋላ መደወሉ እንደማይቀር ታውቁኝ ስልኬን በሳይለንት አንደበቱን ቆልፌው ከሌዘሬ ደረት ኪስ ውስጥ አኖርኩት። አዲስ አበባ ቀን ላይ ብትሸትና ብትጠነባም በምሽት ላይ ግን አሁንም ከቆሸሹና ያያሬሳ ብሎም የፋብሪካ ዝቃጭ የሞላቸው ወንዞቿን አስረስቶ ለለት ጉርሱ የሚሯሯጥ ብሎም መፈጠርን እንድትጠላ የሚያረጉ ችጋርና በሽታ ያዘሉ ተመጽዋቾች ቀን ላይ እስኪበቃ ውስጥን የረበሹ ነገሮች ሁሉ ትረሳና በምሽት በመንገድ መብራቶቿ ታግዘ የታክሲ ሾፌር በዘፈቀደ በሚያጫውተው ሙዚቃ ያለፍላጎት ተመሰጠ
ያለ ታሪፍ ከፍለም ቦያለው ለምምት ላይ ላይ ትርፍ ተሳፋሪ ተጭኖ ከቤት በመልካም ሙድ ልትደርስ ትችላለህ። ታዲያ የኪስ ቀማኛ ካልገጠመና መንገር ካልተዘጋጋ ነው አለያ በመልካም ሙድ ፈንታ ሙድ ተቀንቶ ለምቦጭ እንደጣልክ በ50 ሳንቲም ቆያላ ጋ ተከራክረ ልትደርስ ትችላለህ። በባለም በቦሌም በዬ ሰፈር ስደርስ ሰዓት 2 ሰዓት ከ48 ደቂቃ ይል ነበር። ስልኬን እንደ ሼባ ከሳኩበት የደረት ኪስ ውስጥ አውጥቼ ስሾፍ ሰባት የማዬ ሁለት ደግሞ የኤርመር ሚስድ ኮል ተኮልኩሎ ነበር። ኤርመርን ባይ ዘ ዌይ ኤርሚንን የብዙ ጊዜ ኤርመር ብዬ ነው መጠራው ኦንላይን ላይ አውራውሎ ብዬ ወደማዬ ደግሜ ደውዬ በራስ ከፍቼ ዘለቁ። እነቱን ለመናገር ከሌላ ጊዜ አንጻር በጊዜ ነበር የገባሁት ማለት ይቻላል። ለዛም ይመስላል ብዙም ገራፊ ፊት እና ቴሌ አላስተዋልኩም። ቤት ገብቼ ራቴን ሁለት ቁርጥ በመስሮ ጥድርግም አርጌ በልቼ በሙሉ ብርጭቆ አወራርጄ ካቦልቡና ላይ ሁለት ስኒ ጨምሬበት ልብሴን ቀይሬ ከሁሉ ቤተሰብ ቀድሜ ገብቼ ካልጌ ተገኘው። ኤርመርን ያጋጠመኝን ለኔም ትንሽ የገረመኝን ጉድ ላይ ላይውን ኦንላይን ላይ ጻፍኩለት። ሳላቆ ደክሞ ይኖሮ ኤርመርም ኦንላይን ስላላገኘሁት ኦንላይን ያገኘዋቸውን የብዙ ሰዎች ሜሴጅ ሳልከፍተው ችላ ብዬ እትቼ እንደወጣው እንቅልፍ ጨልፎ ወሰደኝ። መወዳት አርብም በዚህ ሁኔታ አለቀች። ጧት የትራንስፖርት ግፊያውን በተሻለ መጠን ለማምለጥ በጊዜ ነቅቼ ኖሮ ለብ ባለ ውሃ ሻወር ወስጄ ጥርሴንም ሁሌም በመጠቀሙ ሲግናል ትሪፕል አክሽን ሳሙና ታግዤ አጸዳዳሁና ሰውነቴን አደራርቄ ለቀዳሚ የሚሆን ቀለል ያለ ልብስ ስለፈለኩ ከታች ሰማያዊ ጂንስ ሱሬን በጥቁር ናይክ ስኒከር ጫማ ካማሰልኩ በኋላ ከላይ ያለ ፓካውት መወደውን ግሬ ቲሸርት አርጌ በላዩ ላይ የሰዓቱን መጠነኛ ብርድ ለመቋቋም የተለመደው ድብን ብሎ የጠቆረ ሌዘሪን ገረገድኩ። ቁርሴንም አያቀርባልኝ ተመግቤ ላዩ ላይ አንዲት ብርጭቆ ሻይ ያክየባት ሳምሶናይትም ሆነ ኮተታ ኮተት ሳላንጠለጥል እንዲሁ ለጣይን ከቤት ወጣው። ያለ ግፊያ ታክሲ ለማግኘት ስል በጊዜ መውጣቴ በጊዜ ስራ ቦታ እንድደርስ ለሚያረጋኝ በመስሪያ ቤቴ በኩል ለስራ ያለኝ ተነሳሽነትና ሞራል ገስፎ ታይቶልኛል። በቀጣይ አመት በሚኖሩ ደሙዝ ጭማሪም ሪከርዱን የሚሰባብረው ስሙን ነው ተብሎ መወራ ጀምሮላችኋል። ታክሲ ውስጥ ያለው ትላንት ማታ ኢቫ ብላ ቁጥሯን ስልኬ ላይ መዘገበችው ቀሽት ግን እብድ የሆነ ባህሪ ያየውባት ቺጋ ቴክስት ላረግላት ሳምሰንግ ስልኬን ከሌዘር ኮት መዝርጫ አወጣው። ባዘወይ እንደኔ ታክሲ የሚጋፋ ሰው ስልኩን የጃኬቱ ደረት ኪስ ውስጥ መሸንቆር ለአዲስ አበባ የጃመላልባቸው ታክሲ ተራ ኪስ አጣቢ ሌቦች ፍቱን መድኃኒት ነው። ስልኬን ከደረት ኪስ ያወጣውና ኢቫ ተብሎ ሴቭ ለተደረገው ቁጥር የሚከተለውን ቴክስት ላኩኝ። Hello Eva, good morning. How was everything? By the way, I have enjoyed last night moment. ብየላኩላት Eva እንዴት አደርሽ? ሁሉ ሰላም ነው ወይ? የነበረንን ምሽት ወድጄዋለሁ የሚል ሐሳብ ያለው መልእክት ነው።
ይህን ጽፌላ ሳበቃ ሞባይል ዳታዬን ከፍቼ ቴሌግራም መንደር ዘውስል ኤርመር ማታ የመለሰልኝን መልእክት አገኘሁት። ስለ ሁኔታው ለመስማት በጣም እንደጓጓና እንዲሁም ዛሬ ቅዳሜ ከሰዓት እኔ ከስራ ስወጣ ከተማ እንድንገናኝ ጥያቄ ሳይሆን ትዕዛዝ ቢጤ ጽፎልኝ ቀጠረኝ። ለቸከቸከልኝ ያ ሁሉ ጽሑፍ በአውራጣት ስቲከር መስማማቴን ገልጬለት ከስልኬ ጋር ተፋታሁና እየገላለጠ ያለውን የአዲስ አበባን ሰማይና አየር ለመታዘብ ከተቀመጥኩበት የታክሲው ጥግ ጭንቅላቴን ከመስኮቱ አስደግፌ በውጩ ኩነት ፈዘዝኩ። ታክሲው ውስጥ የተከፈተው የአስቴር ለስላሳ ሙዚቃ አገዘኝ። አስቴር አወይ ሰው መሆን እያለች ነው። እስኪ ልነሳና ልያዘው መንገዴን መውደድን ፍለጋ ስደተኛውን ለመንገደኛ ሰው አይነፍጉም ስንቁን ናፍቆት እንዳይበላ አንጀት አንጀቱን የማይከፋ የሚከፋብኝ የማይችግር የሚቸግረኝ የሚሆኖ ማይሆንልኝ አወሰመሆን እያለ ይቀጥላል። ቢሮ ከመግባቴ በፊት 2 ሊትር ሽጓ መስሪያ ቤታችን ጎን ከሚገኘው ሱፐርማርኬት ገዝቼ ወገቡን በማያሳጣው ሰፋ ያለ መዳፌ ይዤ ወደ መስሪያ ቤታችን ግቢ ገባውና በጠዋት ሞራል ለመነቃቃት በሚል ደረጃውን ዱብ ዱብ ብዬ ወጥቼ ከቢሮ ገባው። ጧት ላይ ብዙ ጊዜ ቢሮ ጸርቶ ስለሚጠብቀኝ ደስ ይለኛል። አንዳንዴ ግን ስራ ከጀመርኩ በኋላ ጽዳቱ አርፍዳ መጣ ላጽዳው ጣስትለኝ ደም ይፈላል። ከዛም ወጥቼ ባንድ ሲኒ ቡና አብርጄው ስመለስ ደግሞ ደስ ይለኛል። እስከ 7 ሰዓት ድረስ ትናንት በጅምር ትቼው ወጥቼ የነበረ ስራዬን አገባድጄ ኤርመር ጋር ደወልኩለት። ሄሎ ኤርመር። ወይዬ ማሜን፣ እንዴት ይዟል ባክ? አለሁልህ። ትንሽ ሰላምታና ቀልድ ከተለዋወጥን በኋላ ስራ ስለጨረስኩ ወደ ከተማ ብቅ እንዲል አምሽተን ወደ ቤት እንድንገባ ጠየቅኩት። ስለ ማታ ስለጻፍኩለት የኢቫ ጉዳይ ሲጠይቀኝ በአካል እንደምነግረው ቃል ገብቼለት እሱም ሻወር እስኪወስድ ጊዜ እንድሰጠው ጠይቆኝ ተሰነባብተን ስልኩ ተዘጋ። 8 ሰዓት ከ23 ደቂቃ ሲል ኤርመር ሜክሲኮ ደርሶ ኖሮ ደወለልኝ። እኔም ስራዬን ጨርሼ ኪሴ ውስጥ አጋጣሚ ያገኘሁትን ኤርመር የጫነልኝ ስታርታፕ የተሰኘ ተከታታይ ፊልም ላይ በቀደም ካቋረጥኩበት ተመስጬ እያየው ስልኬ አንቃጨለ። ሳነሳው ኤርመር እንደደረሰና ከቢሮ እንደወጣ ጠየቀኝ። ወዲያው ሁሉንም ነገር ደረጋግሜና ፍላሽን ነቅዬ መልሼ ከሱሬ ኪስ ከትቼ ሳበቃ ግማሽ ድረስ ያደረስኩትን 2 ሊትር ውሃ የሻልኩትን ያልተጎንጭች አጎደልኩትና ሌዘሬን ትከሻዬ ላይ አንጠልጥዬ የፀሐይ መነጽሬን አይኔ ፊት በአፍንጫዬ ድጋፍ ከደነቀርኩ በኋላ ውልቅ አልኩ።
ኪርመር ጋር ተገናኝተን ወደ ቦሌ ምሳም መክሰስም ይሆን ዘንድ ሄደን በርገር ልንበላ ታክሲ ያዘን። ከሜክሲኮ ቦሌ እስክንድርስ ማታ ስለተፈጠረው ጋቢና ቁጭ ብለን ያጫወትኩት እየተገረምን ቦሌ ጃፓን ኤምባሲ አካባቢ ደርሰን ሂሳብ ለረዳቱ ሰጥቼ ወረድን። ከዛም በቀኛችን በኩል ታክሲ ቦርንበት ሳይድ ማለት ነው መለስ ብሎ ካለ አንድ ቀያስ ታጥፈን አንድ ጥሩ በርገር የሚሰሩ ግና ብዙም ቅርንጫፍ ከሌላቸው ካዴ ከተሰኛ አነስተኛ በርገር ቤት ልንዘልቅ ቀያሱን ተያዝነው። በቀኝ በኩል ጭም ብሎ በበቀሉት የዛፎቹ ጥላ ማካኝነት ካሩሩ ንዳደ ተፈውሰን በየካፌና ሬስቶራንቱ ጥጋ ጥግ በቆሙት ጥሬ ጥሬ መኪናዎች እየሻፈድን ሳለ ትናንት ከመቲ ጋር ተገናኝተው ስለነበር የሷን ወሬ አንስቶልኝ ቀያሱን አገባደን ከበርገር ቤቱ ልንገባ ስንል እኔ ምን መቲ ግን ዛሬ የትናት ስል ጠየቁት። ምን ጃ የነገረች ነገር ለም ወይ ለደውልለትና አብራን ቺል ታርግ እንዴ ብሎ ሲጠይቀኝ እኮ አልኩኩ እሱ ልል ነበር ማረንደውም የሳይመን ጫታ ነፍቆኛል ስትል ነበር ብሎ ፈገግ አለና ስልኩን አውጥቶ መታለት። ኔሎ ማሪ እንዴ ነው ሽልኝ አለ አለውልሽ ቢዝነስ አይደል እኔ እንድብር ይበለኝ መትዬ ታዲያ ነያ ካዴኑ ያለ ነው ከሳይመን ጋር አው ከሳይመን ጋር እንዴ ነው ነው እሺ ተውሎ በይ አንድ ኖርማል በርገር እንደዘዘልሽ አይደል እሺ እሺ ባይ ማሪ ስልኩን ዘጋና ከቤቱ ሆነን ላስተናጋጁ ከኔ ስፔሻል በርገር ጋር ከሱ እንቁላል ሳንዱሽ ጋር የሚመጣ ኖርማል በርገር አዘዘው። በነገራችን ላይ ኤርመር ስጋ ያውድም መቲ ደግሞ በተቃራኒው ስጋ ነፍሷ ነው። ከቆይታ በኋላ መቲ ሰፈሯ መስቀል ፍሎራ አካባቢ ስለነበር ብዙም ሳትቸገር ካለንበት ደርሳ ስትመጣ ከርቀት በመስተዋት አየናት። ኤርመር እንደነገረኝ ያው ከስታለች ምግብ አልተመቻትም ካምፓስ ውስጥ ምናምን ብሎ ቢነግረኝ ከርቀት መቲን ሳስተውላት ግን መጠነኛ ወይም የማይታይ ከመባል የሰውነት ጉርለት ውጪ ሌላ ያየውባት የተጋነነ ከሳት የለም። ዛሬም ከጎንም ከኋላም የሚፈታተን ይመቀመጫዋ ይነጥራል። እሷም ንጹህቱታ በንጹህ ስኒከር መጫማት ካላይ ቀለል ያሉ የወንድ መሳይ ቲሸርቶች በተለይ ግራጫ ከለር ያላቸውን ታዘወትራለች። መቲ ጠይም ጥርት ያለ ቆዳ ያላት መጠነኛ ርዝመት ያለው ጸጉሯን የወንድ ኬፕ አድርጋ ከጀርባዋ የተረፈውን ጸጉር በክፍተቱ አውጥታ ችቦ ካልሞላ ወገቧታች ያለውን መቀመጫዋን በግድለሽነት ከኮፍያዋ ጀርባ እንደወጣው ጸጉሯ እያተራመሰች መሄድ ልምዷ ነው። ዛሬም ከሩቅ በመስተዋቱ ስናያት በጥቁር ተለጣጭ ቱታ ያን ቅርጹ ምራቅ የሚያስጠው ጉሯና መቀመጫዋን ጠቅጠቃበት ከላይ ቅልል ያለ ረዝሙ ወርዶ የመቀመጫዋን ንጣሬ ሸፍኖ ያልሸፈነ ሰፋ ያለ የውቁ ዘፋኝ አሸር ፎቶ የተነቀሰ ቲሸርት እንደ ነገሩ ጠለቅ አርጋለች። በጡት ማሳጃ መገደቡ የሚያስታውቀው ማያሳጣ መጠነኛ ግስፈት ያላቸው ጡቶቿ ክፉኛ ወደፊት አጎብጉበው ቲሸርቱ ላይ ያለውን የአሸር ፎቶ ፊቱ ጋር በካርቱን የተሳለ አስመስለውታል። እጇ ላይ መለስተኛ ለስልክ ለሞዴስ ለብር እንዲሁም ለሌላ ተጨማሪ ዋሌት ማስቀመጫ ቦታ ያለው ማከለኛ ቦርሳ እንደ ደብተር አንዴ ስትራመድ ሁለቴ ከመነጥረው ዳልዩ ላይ ንቃው አስደግፈዋለች። ዋው! በመቲ ጉዳይ የርመረ ድለኛ እንደሆነና ማግባት ካለበት ማግባት ያለበት መቲን ብቻ እንደሆነ ነግረው ያለው ነገር ግን ሌላ ነገር እንዳይመስልብኝ በሚል አልደጋገምኩለትም። Oh,
ከሩቁ በመስተዋት አሻግረን መቲን ያያየናት ፈጠን ፈጠን ባለ ቸልተኛ የዳሉዋን መንገላታት በሚያብሰው ርምጃዋ ተራምዳ ካለንበት ደርሳ ከበርገር ቤቱ ዘዋለች። ፍትለፊት ስለያየችን መጣ ቅርሚያ ኬር መርጋ ጉንጭ ለጉንጭ በተቀመጠበት ከተሳሳሙ በኋላ እኔ ከመቀመጫ የተነሳውና የናፍቆቴን አቀፍኳት። እሷም ለመጀመሪያ ጊዜ ካመት በኋላ እንደመገናኘታችን የናፍቆቷን ይመስለኛል የኮፍያዋን አፍንጫ አስቀድማ ባንገት ያልፋ አንገቷን ካንገት ያድርጋ አቀፈችን። ሽቷ ያው የዛሬ አመት የተገናኘን ጊዜ ነበርት የሎሚ ፍሌቨር ያለው ሌላ ሰው ጋር አጋጥሞኝ የማያውቁ እርሱ ሽቷ ነበር። ያዘዝነው በርገርና እንቁላል ሳንዱች እስኪደርሰን መቲን በወሬና አዳዲስ አስቂ ነገሮች ስለማይጠፉበት የዶርም ላይፏም ይያውጋች ተሳሳቀን። የግቢ ላይፍ እኔም በጣም ስለምወደው በስሜት ከመቲ ጋር እየተጫወተን እኔም ያጋጠመኝን በርካታ አስቂ ነገሮች ይያውጋን የርመርም በገዛ ሚስቱ ጦጣ ሳላረጋል ቀረው መሰለኝ። መቲን ማውራት ነገር ድክም አርጎ ያስቃታል። ከዚህ ቀደም ራሱ በተገናኘንበት ሁለት አጋጣሚዎች ሆዷስኪ ቆስል ተስቅ እንደነበር አስታውሳለሁ። ስትስቅ ዛሬም እነዛ ተመጥነው ግጥም ብለው የተደረደሩት ጻዳ ጥርሶቿ አይን ይገባሉ። ከንፈሯን የተቀባችው ጉበት ከለሮ ነው የሚያንጸባርቅ ቻፕስቲክ ከከንፈሯ አልፎ ጻዳ ከሆኑ የፊት ሁለት ጥርሶቿ በግራ ያለውን አሳድፎባታል። ለምን እንደሆነ አላቅም ከሆዷ ስትስቅ አፏን ልትከፍት ላንቋን ስታላቀቅ አምና እንዳየሁት ዘንድሮም ከታችኛውና ከላይኛው ላንቃዋ ወፍሮ የተያዘ አንዲት መስመር የመራቅ ድር አስተውያለሁ። መቲ ላይ ሲሆን ይህም ነገሯ አማላይ ሆኖብኛል። ብዙ ከተጫዋወትን በኋላ ኤርሚም ጎንደር ዩኒቨርሲቲ እንደመማሩ የሚያውቃቸውን ቦታዎች መምራኖች ወዘተ ያስተዋወሰ የተወሰነ እሱም የጫዋታው ተካፋይ ከሆነ በኋላ ያዘዝነው አንድ ስፔሻል በርገር አንድ ኖርማል እንዲሁም እንቁላል ሳንድዊች ደርሶ ኖሮ አስተናጋጁ በሶስት ማዕዘን ቅርጽ በቃ እንዲቆሙ የተደረጉ የሶፍት ድርድሮችን ቀድሞ አኑሮ አከታትሎ ያዘዝናቸውን አመጣለን። ኖርማል በርገሩን ኤርመር በእጇን ስቶ ወደ መቲ ካስጠጋላት በኋላ የራሱን ወሰደ። እኔም ስፔሻል በርገሪን ወደ ራሴ አስጠግቼ ሳበቃ መጀመሪያ ቺፕሱ እንዳይቀዘቅዝ ብዬ ሶስት እና አራት ፍሬ በካቻፕ ያጠቀስኩ ሳይሆን እያራስኩ በተቻለኝ ምጣኔ ሁሉ አፌን እየከፈትኩ ወደ አፌ እየጨመርኩ ወደ ከርሴ ላኳቸው። ቺፕሱን በከፊል ካወደምኩት በኋላ ወደ በርገሩ ልሸጋገር ተሰናድቼ ለሁለት ከተገመሰው በርገር ገዘፍ ያለውን ከማቀፍ ባልተናነሰ አንስቼ እንዳይምለጨለጭና በአፉ ስለው በቂጡ እንዳያዳልጠው ተጠንቅቄ ይዤ ያለ ርህራሄ በጥርሶቼ መሃል አስገብቼ ከሩብ ያላነሰ የሚመስል ባንድ ነደፋ ወደ አፌ ጨመረ። በሁለቱም ጉንጮቼ ሳላምጥ ቆይቼ ውጪ ወደ ከርሴ ጨመርኩት። ሳኑ ላይ የነበረው ቺፕስ የነበረውን ካቻፕ ጨርሶብኝ ስለነበር እስከነግሳንግሱ የገመጥኩትን ሁለቱን ጉንጮቼን ወጥሬ ከወዲያ ወዲ አንገላትቼ ውጪ ሳበቃ የገመጥኩት የበርገር ክፍል ላይ ካቻፕ ከቃው ላይ እንዲያፈስልኝ በሁለት እጄ በርገሩን ይዤ በመልክት ኤርመርን በማጸኖ ያላመጠ ያለው ኤርመር አንተ ደሙ አንድ በቀ ከጀምርኩ በእያንዳንዱ ጉሻ ካላደረክልኝ ልትል ነው በልባክል ብላበት ራስ አርግ ብሉ ሲያለቃቅስ ወደ መቲ ዞርኩና መቲዬ በቃ አንቺ አስቀዝኝልኝ ብዬ ስጠይቃት በቃላት አጠቃቀሜ ፍርስ ብለ ሳቀችና አንተ ልጅ በትንታ እንዳትገለኝ ዛሬ ቀን ብላ አፋ ውስጥ የነበረውን አላምጣውጣ ኮዳ መሳዩን የካቻፑን ቃ ከጠረጴዛውን ስታ ገምጭ ያጎደልኩት የበርገር ክፍል ላይ በሶፍት ወገቡን ይዛ ጨምቃው አስቀዘነችልኝ። ለገምጠው ስታገል የተቀረው የበርገር ክፍል ወደ ቂጥ ተንሸራቶ ኖሮ ደረቅ ዳቦና ካቻፑን ብቻ ወደ አፌ ላከልኝ። ከዛም በርገሩን አዙሬ አፌ ውስጥ ከገባው ደረቅ ዳቦና ካቻፕ ጋር ይመጣጠን ዘንድ በቂጡ በኩል ካፈነገጠው የበርገሩ የውስጥ ክፍላት ክፉኛ ፈጀውበት። ከዛም በርገሩን አስቀምጬ ሶፍት አንስቼ በካቻፕና ማዮኔዝ የተጨማለቀውን የጂንና የከንፈሪን ፓርት እየጠራረኩ ሳለ
ماتي عند سيت ميكونة تحترو يرمرن بدن بندي بلا يقصتك أسكتلام يانين يون دابلان عادن نكتش إرمر أفوست يالله متون واتنا منو هكا اللو بلشنون دزي بيبلا اندونا عيتا قوسو بلو بالمو اللو سونتي نافيتي تهربين أمي تطالني قماش لي تروها لمتي كوكا لإرمر سبراي تازن أستناغا جيزو لمتا بزيو نيتا ليان داندو قمشا نتشوچو بايتي لوتال متين كاچاب برگرو لأي اند تاسك أزن اللي نياس شاگرو كولتوم كادمي چرشينو ري يمتا اللي نقماش لي تروها ليو لأي كلب الشيبت شنت بيتا عصاني تون بزاو مجين لمتاتب متين نيرمرن اسكننا مادا چوي كرتات ايكي ودمي سادا جابي تامرو بگمت کاسرامس دیک اولی کویچه که مسدا جابیت سملس ارمر یه تمگوی نبرونیم کلال ساندوچه با و گوبل تو سایچ ارس علکس کسو اسوجنیلم اسپرایتوم گمش درسن کسو سانگون کلی تیم تو برنوتوش تکم توال من اندت فترم متین ستایکات تنهاشون دمود دنگت بی تو استامون نه تو دوله ولت سیبرندوت آنگارچی بات آنت دناغیچ اس دوله ولت آنسام متی نورمال برگرونی چاله چونی اهل گفتا بیرمر گودایت نشچنگ اتیزواتیون تقبا بچه استرفا با کنیالیچ ایرمر کتر پیزوانو رو هلت متوبر لی یتکر رونی ساب راسی و مولچه کفلن کمتیگا کبیت وطن ایرمر تنها شوند میتوند دگزی، این نیرمر پریپاراتوری تماری نبرن. یعنی ایرمر نه تو اصلی متیزوات، این ایرمر میکبیت و دت مرت بیتند نیرل تراوسید. بنات و دنگت هنیام متیت چنان نکو ایرمر، امیرگوت افتاد کومی الکسل. یعنی نیکل تفبیه تمرتو کرد نه کنترات تاکسی ترچی و دو سپتال توسدان بتوند تدرگه. کیرمر گالنگ نیونت کلیجنت هانس توسلونه تبکنام. زاری تا دنگت موقو کنن بروی سوست نتایجی سبز سبز نیماد دست نسرات دنگت تامول تبلو یه دو یه وندمو با اون ساعت هم استام تیمول لوندمو تامون ببر بونی تا ودگاه میده ویه و کبالا یه نبروی رمر سه نسالی سلک اره آنیم متی میرمر گودای مت آنی یاد باتی بلک ببنم خزامودت هن لمارات مکرن متی ایرمر شکلون نه تدناب توصل نبر سایمنش اینش بلوات تدناب رو یا چین ولت متوبر که کیسوات اتواس کنم تو تدناب رون دوت آنگاری چین ایرمر بعد نگات اند نگرند ده هونی میل سگات مثل نبر بات یه نیچن کت چی سوان مر رگات یاس کنی کبیت وطن کمتی گای اورن و داورا گودانه میاد اون که یاس نیازه او متی که ایرمر چین کت ملس بلا با اون ساعت بیت مجبات دمات فلگ نگاری چین مکانون ستایکات، آبادو هاکتو سونام تحت بفیت کلیلا آنات کدمول رو این براتن آندیت باون ساعت های سوستامتیونات لج کامت آبوالا بناتن آبادو هم هکلی نبروگنیونت اندش هکرچ آوتهچین. اکلام زاریم من آبادو هم آبادو هم بسرا گودای که بیت سلیلو بیدوست سرعت اینوان نه چو کلیلا طول دیمت آچو بورات متبلت آت تو آبی چندالو استا وکچین. تا دیاهون بیت مجباتی الفلک شولم اندنو. بیت ای قات متین دن گرچین کنه کارات به فیت لرفتی شگریم اتاش گزه که اینورسی مالات نو کزیچو تو عجبت نش نگری گاچونه آن دلتی به بالالو نگری یه ویکرنا متی کلیلانات متولده توان سامای مدرب میازور تفیت لسات علش بزی گزه اتی یوم گانیانه دیابلوس ترابارو بتفی ولو ولاتی مثل
ደንቁራ ቀረች። አትናገር አትጋገር ወይ አጋጣሚ አባት ማታ ከሰራ እንደተመለሰ ልጁን ይዞ ያልተንከራተተበት የከተማ ሆስፒታል አልነበረም። ልጅቷ ግን በዛ ጥፍ የተነሳ ጆሮዋ ደንቁሮ አንደበቷ ታስሮ ስካሁናለች። አባት በዚህም የተነሳ ሌላኛዋ ሴት ልጃቸው መቲን ከናትሽ ማህፀን ይውጣሽ ብትሆን ይሄን ለማረጋት ደፍሪኝ ብለው ሌሎች አጥንት ሰባሪ የሆኑ ቃላቶች መቲ ላይ ሞርወር ይዛሉ። የነገሩን መከረና የአባት ቁጣ በመቲ ላይ መባሱን ያዩት እናት ለመቲ ልከላከል ሲሉ አባት እናትና ልጅን ጠምደው ይዘው ቤቱ ሲኦል ሆነ። ከዛ ወዲህ ይኸው አባት ከእናትና ከልጅ ጋር በውሃ ቀጠነ መናቆር ይዘዋል። በእርግጥ አይፈረድባቸውም። ምን ያርጉት? አባትነት ከባድ ነው። በዚህ ሳቢያ ከሌላ ለምትወለድ በመቲ ጥፊ ዱዳ ለሆነችው ወጣት ልጃቸው አባት የተለየ እንክብካቤና ማቀማጠል ከያዙ ሰነባብተዋል። መቲ እንደነገረችኝ እንደሆነ ሁሌም ልጅቷን ስታያት መናገር እየፈለገች አንደበቷ ታስሮባት ስትፍጨረጭር፣ መስማት እየፈለገች ዱዳ ስትሆን እያስተዋለች ሰላሟ እንደተነሳ ዛሬም ቢሆን ቅድም ስንደውልላት ቤት ውስጥ ከሷ ጋር ተፋጣ መዋሉ ሰላም ነስቷት ነበር ደብሮኛል ብላ ወዲያው ኤርመር ሲደውልላት ይወጣችው። ለኤርመርም ስለዚህ ጉዳይ በሁኔታው ከመደንገጧ የተነሳ የነገረችው ካምፓስ ከተመለሰች በኋላ በስልክ እንደሆነም ነግራኛለች። ኤርመር እንዴት አስችሉት ሳይነግረኝ እንደቀረ እየገረመኝ ከመቲ ጋር አውራ ጎዳናውን አልፈን በቦሌ ግዙፍ ፎቆች ጥላ ከፀሐይዋ ሐሩር ድነን እየተጓዝን የምትለኝን ነገር ሁሉ ተገርሜ ሰማት ነበር። በመቲ ወሬ ተገርሜ የመቲም ባላሰበችው ድንገተኛ አጋጣሚ የገዛ እህቷን ዱዳ በማድረጓ ለሚደርስባት የህሊና ዱላ ውርጅብኝ ብሎም በወጣትነቷ ሳታስበው የመናገርና የመስማት አቅሟን ለተነጠቀችው ወጣት እህቷ አዘንኩላቸው ለሁለቱም። በቤታቸውም ሊኖር የሚችለው ግግር በረዶም ታሰበኝ። መቲ አሁንም ቤት ቶሎ መግባት አልፈልግም ያለችኝ ዳግም አንደበት ባይኖራትም ከአይኖቿ ብቻ ከሚወረወሩ ከእልፍ ጦር ጦር ከሆኑ ቃላቶች ለመዳን ነበር። ከእህቷ ሚሊኒየም አዳራሽ ትዩ አካባቢ ስንደርስ ቤት መግባት ያልፈለገችውን መቲን የት እንደምወስዳት እያሰብኩ ዜብራውን እጅ ለእጅ ተያይዘን ተሻገርን። መቲ የያዘችኝ መዳፏ ልስላሴና የጣቶቿ ውበት ለጉድ ነው። አሁን ማን ይሙት ይሄ ለስላሳ መዳፍ ሰው ያደነቁራል? ኧረ ምነው እኔም ባጮልሽኝና በደነቆርኩ። የግራ እጇ ጥፍሮች በመጠኑ አድገው ደስ በሚል ነጭ ያሉት ውሃ ከለር ጥፍር ቀለም አሸብርቀዋል። የቀኝ እጇ ጣቶች ጥፍሮች ደግሞ ቅድም በርገር ስትገምጥ እንዳስተዋልኩት በስነ ስርዓት ተመጥነው ተቆርጦ የተሞረዱ ናቸው። እኔ ደግሞ ጥሎብኝ የቀኝ እጅ ጣቶቿን ጥፍር ማታሳድግ ሴት ወዳለሁ። የሆነ ጊዜ የግቢ ተማሪ እያለሁ አንድ ጓደኛ የነገረኝ ቀልድ እዚህ ይለያል። የምግብ መመገቢያ ላውንጅ ቁጭ ብለን ከፊት ለፊት ሰብሰብ ብሎ ቁርሳቸውን ፍርፍር በሻይ የሚበሉ ሴት ተማሪዎችን አይቶ ስማ እንጂ እነዚህ ችኮች ግን በጤናቸው ነው ጥፍራቸውን እንዲህ እንደ ሳጥናኤል አሳድጎ የሚበሉት? ወይስ ዶርም ሲመለሱ ጥፍራቸው ውስጥ የቀረውን ፍርፋሪ አራግፎ መቆያ ያደርጉታል መሰል ብሎኝ ነበር። የመቲ የቀኝ እጅ ጣቶቿ ጥፍሮች ተመጥነው ተቆርጠው የተሞረዱ ንጹህ ጥፍሮች ናቸው። የጣቶቿ ጥይምና ደግሞ ወደ ቀይና ቀይዳማ ሊያመዝን የሚያምሩ አይነት ነው። ከመቲ ጋር የሜክሲኮ ታክሲ ዘን ወደ ሜክሲኮ ተመለሰን።
وردن كان دم اللستنيا صفات كالو هوتيل زوالن استنا قاجو بمن التازز متتو كفيتاتشن اجون ودوهالا كان نتريو عصرو تاييكن لاني عندك ازكازا بيراننا يبيراو ناينت عززكوت متي بافرت لسلاسة للتازز سيدادات متي منون شنو بلسلاسة ودش اللي كون زرينو دي كدم تاتاشكو كازكازا بيرا موكري سلات عمان تتها لسوام كازكازا بيرا زادج يبات يكوتون ياوران هلتنيا يبيرا ترموساتشنن كاقا بامبوهالا نيه يبيرا بزيا يازو هودين كمولاتنا بر كموكوت اريزل للفايدة ندينورو جيزي مفجوت وايكارن بيجي بماسب يس ايوانم مشنفنا ودم ودو يمشت جيزي لشاقا قرن دهونا قمتشي استنا قاجون دابل ملك كاجي نازسكوت لماتي مينتن دي عمت قلت سنگرو ماتي دنگتا يمن مينتن ومتلو عراكي هون بالوون بلا تلسالسات ايه كاچين هاي كرامي اللونو ماتي بييك اللجي بمكرا اسما متشات السوامي سيتن نتوان تقدر درا يوهالو على تشنفالين مينتن ناجين تلكتو كلومي قامت قلن متی من تون کسیالش گمیشون کمک گذاشته دو، ورای هولودم کن نه سیالفم تن زباز بو، سایمن استلم ترانین هولا سایمن یه یالش تا ورنجیم مر، آنیه هم بیلونی نبزی چه چم که یوسر کوتین لیاجز بنیه مکرمم تا تو نه چه مرگمال فلکو، متی ولت تو بیرا لایه چم مر چو دبل میت آناتو لایه ود تو سکرد، ورای یموک فی تو یوزن. عتاق علی میام و کسلت شگرچ که وزام سعروالی دفتری نبرون تو کر کوفیا ولک آکترپ ازاله اسکم متچو کوفیاون یام رال هیکی پش بیه کاسکم متچو بترپ ازان سچی سعروان شفنویالونی کوفیاون گرگو دپارت سام به اسکی مولامگی آشتت کوت متی یمن تبرچو کوالی افتاع لبسات لینکرچ یازه چون میت کبزو ساک انها چوته گا ابرا زگیت ها گباده دیچ. متی بات آموزه کرالچ. کدام کاش آوا تا چنین از اردگمو بازی مود سوان و دبیت ملاک یا باسه چقدر مفتر مهنو تا وکن. متی بیت لیلا بوتانی در کتبلش مکرتی چالش. بازی منفس اندی هونش واتجی دستیلینال. آلقات. متی باسه کار منفسونا گودنیه گاد ریالو مالت چلالو بلنج لنا توالت دوولسل کانتو گرو گرجمر. نت آلقات نه. اندی سکرش ماوراتی لبشم. یا ناتشن سل کاوچلینگن ناتی کسفلات چالو. بیات یه گوادنی وابیت یه تندهونه تا یه قات. بله بول بولامونون بسکران دبته ست نگرنج. مادرگون یه سب کساله. متی بسکران دبت رندوم تو زاری لکابی تای متون. بکابور تگاد ویه عقب باتالو. کدوولون دتوش لینیاره گلو بلا سلکوان ست نکاکا. بورته دگمو منچ. اتش سلت ایه قات. بسکران من فسیت انزباز بچ. سو ما دیدانی چی بلا یه ندیت نه یه مسات ساک ساک اچن نه بورته یه بیت هچو سر راه تیان دونش نگرچی سو گسی بیهون اندی سکرش بیه سلط مل سو آچر نبر بورته کو یه چه سچنه چالچی
አስተናጋጁን ጠርተን አልጋ ይኖር እንደሆነ ጠየቁት። አለ እዛ ጋር መታወቂያ ሲዛችሁ መያዝ ይቻላል። ካሁኑ ያዙ ሲቆይ እንዳያዝባችሁ አለ። ብቻዬን ቀልጥፍ ብዬ ወደ ተቆመው ቦታ ሊርስል አብሬ ካልመጣው ብላ አመት እየተወላገደች ተነሳች። አብረን ሄደን እኔ ቀድሜ እናት እስኪ መኝታ ክፍል ፈልገን ነው ብዬ ያልጋን በተመለከተ መታስተናግደዋን ስጠይቃት 200 ብርና መታወቂያ ብቻ እንደሰጣ ጠየቀችኝ። አጥንዶሽ መስለናት ኖሮ የአንድ መኝታ ቤት ዋጋ ብቻ እንደነገረችን እርግጠኛ ሆኜ አይ ሁለት የተለያየ ክላስ ነው የምንፈልገው እናት ስላት መቲ በተሟዘዛ እንደበት አንባረቀችና ዝም በይው አንድ ነው የምንፈልገው የሚል አይነት ይዘት ያለው መልስ ሰጠቻት። መቲ ነው ዴ ስላት ዝም እንድል የሽታ ምልክት አሳየችኝና በቆምንበት በግራ እጇ የቀኝ እጄን ስባ አንዴ በቸልተኝነት ስትራመድ ሁለቴ የሚነጥረው መቀመጫዋ ላይ አስተሻሽታ አኖረችው። አላስቻለኝም፣ ጣቶች አላረፉም ነበር። ሙክሻውር እንዳለው ካረጋገጥን በኋላ መታወቂያና 200 ብር ብቻ ያሰጠቻት አንድ መኝታ ክፍል ብቻ ይዘን ተቀምጠንበት ከነበረው ቦታ ተመለስን። መጠጥና ስስ የሆነው የወንድነት ስሜት ሲገናኙ ነገሮች ባልተጠበቀ መስመር ይጓዛሉ። የሚገርም ነው። የተጎነጮት ደብል ጅን ሞቅታና ጀዝበኝነት ቢለቅብኝም ራሴን አልሳትኩም። በንጹህ አይምሮ ምህረት አልባ ኃጢአት የሆነውን የጓደኛን እጮኛ ማውጣት በመጠጥ ኃይል ተገፍቶ የሚያስብ አይምሮ ሲሆን ምን ብሎ እንደሚያስብ ታውቃላችሁ? ኤርመር መቲን የመሰለች ጠይም እንኳን ለብቻው ቢበላ ራስ ወዳድ አያስብለውም ወይ ነው? የጓደኛህን ነገርስ እንደ ራስ ወዳድ ይሌል የሚል የነቀዘ ሐሳብ ያመጣልሃል። ከመቲ ጋር አንድ ክላስ እንደያዝን ከቦታችን ተመልሰን ተቀምጠናል። መቲ ጓደኞቹ አቤት ሄዳ እንድታደር ሚለው ሐሳብ ክፍል ከመያዛችን ቀደም ብሎ ወትውቼ ጂኑ ከፈጠረብኝ የጀዝበኝነት ስሜት ጋር ይባስ አድከሙኝ ትቻለሁ። መቲ ሳቅ ሳቅ እንዳላት ነው በሚለዋወጠው ግድግዳ ላይ ከተሰቀለው ግዙፍ ስፒከሮች በሚፈሱ ሙዚቃዎች ፍጹም መመሰጥ ውስጥ ገብታ ትጠፋለች። ከዛም በሆነ ባሉ ነው እጄን አርፎ ከተቀመጠበት እየጎተተች ወደ ብሽሽቷ እያስጠጋች እንደ ስፖንጅ ትሙክ ከሚለው ጭኗ ላይ ታኖራለች። ከመቲ ጋር አንድ ክፍል አስይዘን ከተመለስን በኋላ በጣም ከግራ ወደ ቀኝ በሚነጥ ስሜት ውስጥ ነኝ። በአንድ በኩል ከስብስባችን በታናሽ ወንድሙ ድንገተኛ ህመም ቀልቡን አጥቶ እንደወጣ ስልክ ሳያነሳ ይቀረው በኔ ላይ ሙሉ መተማመን ያለው የርመር ቀይ ገጽታ ከፊቴ ይደቀናል። በሌላ በኩል ደግሞ መቲ የእጄን መዳፍ አርፎ ከተቀመጠበት በጨዋታ ያነሳች ሲጨምቁት ቀርቶ ገና ሲነኩት ትሙክ ከሚለው ጭኗ ስታኖረው ያለው የስፖንጅ ባህሪ ውል እያለብኝ ተቸገርኩ። ራሴን 75% በማውቀበት በዚህ ወቅት ወይ ከመቲያማ ላይ ጦም ብልግና መቅለጥ ወይ ደግሞ ከርመር የታማኝነት ጓደኝነት እምነቱ ጋር መቆም አለብኝ። ያ ደግሞ እንደሚታሰበው ቀላል አይደለም። መቲያውን ካለችበት የፈን ሙድ ጋር አብሮ ለመጓዝ ግዴታ በከፊል እኔነቴን ያወቀውን እኔነቴን በመጠጥ ኃይል መሸርሸር አለብኝ። ደደብ ነኝ አይደል? አው ደደብ ነኝ። እማረባ ልክስክሱሻ የፈለጋችሁትን በሉኝ እቀበላችኋለሁ። እየመሸ መሆኑን ተገንዝቤ ሰዓት ስመለከት 2 ሰዓት እየተቃረበ ነው። 2 ሰዓት ካለፈ የማይደውል እንደማያስቀምጠኝ ታውቁኝ ስልኬን ተስገብግቤ ፍላይት ሞድ ላይ አድርጌ በሙቀቱ የተነሳ ከላይ ላይ ገፍፌ በእጄ ይዤው ከነበረው
አሁን የወንበሩ እጀታ ላይ ያጠፌ ወገሙን ሰብሬ ያስቀመጥኩት ከነበረው መልሽ ደግሞ ካረኩት የሌዘሬ የደረት ኪስ ስልኬን መልሽ ሻጥኩት የመቲ ስልክ ከጠረጴዛው ላይ ሆኖ ቻርጅ ሰኩብኝ በረሃብ ልሞት ነው የሚለው ማስጠንቀቂያ ደጋግሞ ስክሪኑ ላይ የበራ በጽሑፍ ያሳስባል አስተውየዋለሁ መቲ የስካር ሳቅ ጋጣራነካ መቲ ፊቷ ወርዝቷል ወብቃለች የመጣልን እንዱለትና ጥብስ መቲ ትንሽ ቀማም ሳላሰኘኝምና በቃኝ በትለኝም በግድ ያጎረስኩ እኔም ለራሴ ሳልሰንፍ ጠርገነ በልተን ስናበቃ እጃችንን ልንታጠብ አንድ ላይ ተነሳን መቲ ቆይ ታጥቤ ልምጣና ተጀልሽ ወይስ ትቀድሚኝ ስላት አንድ ላይ ካልሄድን ብላ ተሟዘዘች ደስ ይበላት ብዬ ፊት ለፊት ከጠረጴዛው ያኖረችውን ስልክና መለስተኛ ቦርሷን ላስተናጋጁ አደራ ብዬ ልንታጠብ ከመቲ ወትሮም ቸልተኛ ከሆነው ሰክራ ደግሞ መንገድ አገር ባቃጣው እርምጃዋ ወደ መታጠቢያው ክፍል ተያይዘን ሄድን መታጠቢያ ጋር ስንደርስ ፈሳሽ ሳሙና ከቃው ልታስረጭ ፈልጋ ብትሞክር እንቢ አላት። ይሄ ነገር ሰባተኛ ዙር ነው መሰል ምን ነው ቶሎ አያፈስ ብላ ያሽሙር ሳቋ ከመታጠቢያ ክፍሉ አስተጋባ። የሳሙናው ማስረጫው እንደማይሰራው ቂ ሙሉ ማስረጫውን እስከነከዳኑ ከፍቼ እጇ ላይ አፈሰስኩላት። ለኔም የዱለቱና የጥብሱ ወዝ ክፉኛ አንፍሮት በሙሉ መዳፌ የበላው ያስመሰለብኝ መዳፌ ላይ አፈሰስኩና በሁለቱም እጃሽቼ መቲ ታጥባ ስጨርስ እኔም ተራይን ታጥቤና ተግሞጥምጬ እጄንና የጽሜን ክፍል ላይ የቀረ ፍርፋሪ ካለ በሚል ስጋት እያረጋገፍኩ ሳለው መቲ እየተግሞጠመጠች ከነበረችበት መታጠቢያ በስካር መንፈስ ከመወዛወዝ ባልተናነሰ አንድ እርምጃ ተጠግታኝ ከከንፈሬ ላይ ድንገት ተጣበቀች። የላይኛው ከንፈሯን በስሱ ስሜ መቆየት ብትፈልግም እኔ ቀድሜ ራኳት። ደግማ ልትመለስ ስትንደረደር መቲ ወይት ተረጋግ እንጂ ምን እየሰራሽ ነው አልኳት። እንዲህ ብያት እጇን ደገፍ አድርጌ ከቦታችን ተመለስን። በሁለት ተቃራኒ ስሜቶች ሲናጥ የነበረውን ማንነቴን ጥግ ማስያዝ እንዳለብኝ የነፈዘውን እነቴ ሹክ ብሎኝ አስተናጋጁን ደብል ጅን ድጋሚ ያዘዝኩ። መቲ ከዚህ በላይ እንድትጠጣ ስላልፈለኩ ቀድም በመከራ ተግደርድራ ያዘዝኩላት ሜንት ካልመጣ ብላ አዋራ ስታስነሳ ከለከልኳት። አስተናጋጁ ከሎሚ ጋር ያመጣልኝን ጅን በአንድ ትንፋሽ ጨልጬ ሌዘሪን ከወንበሩ ላይ አንስቼ የመቲን ቦርሳ ኬፕና ስልክ እንዳንከረፈፍኩ መቲን በሌላኛው እጄ ለመደገፍ እየሞከርኩ መቲም ሰበብ አገኘው ብላ የጎን ተለጥፋብኝ ሌዘር ቻርጅ ጨረሰ ስልኳን የከተትኩበት ቦርሷንና ኬፖን ከያዝኩበት የግራ እጄ ተቃራኒ ከግሬ ቲሸርቴ በከፊል ተጋልጦ ካለው ክንዴ ሰውነቷን ጨምቃ በለስላሳና ወቢቅ እጇ አማካኝነት ይዛኝ ከአንገቷ በላይ ትከሻዬ ላይ ጥላብኝ እንደ መንገድ አገድ እያቃጣት ወደ ያዝነው ክፍል ተራመድን። ባይዘዌ አስተናጋጁ ላመጣልን የ212 ብር ሪሲት መቲ በተንጀበረረ ንግግሯ ካልከፈልኩ ብላ 250 ብር ሰጣ 2 ሊትር ውሃ አስተናጋጁን አዝዤው ነበር የገባ ነው። በተሰጠን ቁልፍ የተሰጠን ቁጥር ያለበትን መኝታ ክፍል ከፍተን ገባን። በሩን መልሼ ከዘጋው በኋላ ግራጅ ላይ እንዳዟሪ አንጠልጥዬ የነበረውን ሌዘሪንና የመቲን ቦርሳ እንዲሁም ኬፕ ካልጋው ጎን ካለው ላስቲክ ወንበር አኖርኩት። መኝታ ክፍሉ እንደኔ ላለው አጥያተኛ ከአፍረት ለመሸሸግ ይመስል ጻዳውን ያልጋ ልብስ ግራጫ አስመስሎ የማሳየት አቅም ባለው
ድብዙዝ መፍዙዝ የአምፑል መብራት ተሞልቷል። ኮተቱን ከወንበሩ አስቀምጬ ዞር ከማለቴ መቲ አጋዘን እንዳየች እንስት ነብር ተምዘግዝጋ ከንፈሬን ኢላማ በማድረግ ተወረወረችብኝ። ታይዘን ካልጋው ላይ ወደቀን። ቀለል ያለው ፍላት ፑማ ስኒከሯን በእግሮቿ እርስ በርስ ፍትጊያ አውልቃ ግለቷ ብሶ ለረዥም ሰዓት በአቁነጥናጭ አልጋ ልብሱን አመሳቅሎ ከመሬት በጣለ መሳሳ ማይሉት ድብድብ ቆየንና ጣራ የደረሰው የመቲ ሙቀትና ግለት ከመቀጽበት ወደኔ ተጋብቶ ስስ ተለጣጭ ጥቁር ቱታ ሱሪዋን ከላይዋ ላይ እንደ ሙዝ ልጭ የተገለበጠውን ቱታ ሱሪዋን ይዤ ቆምኩ። ከመቀጽበት በስካረ ባህር በቡዘዙ አይኖቿ መቲ ወደኔ በተኛችበት ከወገቧ በታች ከፊል እርቃን ሆና አየችኝ። ከማደንቅላት ሽቷ ውጪ ጎልቶ ለምገውና ላጣጥም የፈለግኩት ጠረን ነበረና ከስሱ ገልብጬ ከያዝኩት ቱቷ ወሳኝ ክፍል በሳምቤ ሞልቼ ምግ የወሰድኩ የሰከንድ ትግስት አልነበረኝም። መቲ እጅግ አማላይና ወንድነትን የሚፈታተን አካል ሳይሰስት የሰጣት እንስት ነች። ከመቀጽበት እንደ በረኛ ተወርውሬ ከላይዋ ላይ ሰፈርኩባት። ሁዌ አንቺ ቅዳሜ እኔ መጠጥ ከልክ አሳልፌ ጠጥቼ የተኛው እንደሆነ ለሊት ከስምንት ሰዓት አንስቶ እንቅልፍ ነስቶኝ ይነጋል። ልክ ከሌሊቱ አሁንም በግምት ይመስለኛል ልክ ከሌሊቱ 8 ሰዓት አካባቢ ሲሆን መጠነኛ ራስ ምታት እየወገረኝ አይኔን ከፈትኩና ቀስ በቀስ ነቃው። ከወገቤ በታች አጠፍ ብሎ ወደ ጎን ከዘመመው ጭኔ ላይ የመቲ ጭን ታኮ አልፎበት ኤክስ ሰርቷል። ቀኝ እጇ ከደረቴ አልፎ ፊት ለፊቴ ከንፈሯ ለከንፈሬ ቀርቦ ጭልጥ ያለ የጤና ያልሆነ እንቅልፍ ወስዷታል። ቀስ ብዬ ያን አቋማጭ ጭኗን ማንም ተጋልጦ አይቶት ሊያልፎ የማይችለውን እኔ ግን እርቃኔን ከሆንኩበት ከኔ ጭላ ያንስቼ ሳርቀው በእንቅልፍ ልቧ የራሷንም እጅ አንስታ አንደኛውን ዞራ ጀርቧን ሰጠችኝ። እኔ ግን የርመር በወንድሙ ህመም ሰበብ ወጥቶ እኔን አምኑኝ እንድሸኛት ትቶልኝ የሄደውን አንደኛ አጋሩን አደራ በልቼ በዝሙት ልክፍት ድል ተነስቼ አባልጌ ማደሬ ታውሶኝ እኔም በመቲ ተቃራኒ ፊቴን አዞርኩና ስቅ ስቅ ብያለቀስኩ። ከሌሊቱ 10 ሰዓት ሲሆን አይምሮዬ በፈጠረብኝ የህሊና ወቀሳ ሳቢያ ውስጤ የነደደ ረስቼ የነበረው የውሃ ጥሜን ተንከባሉ ርቆ ከነበረው 2 ሊትር እሽግ ውሃ ከፍቼ ግለቱን እስኪያብርድልኝ ጠጣው። አልቅሻዬ ከራስ ምታቱ ጋር ተዳምሮ ራስ የሚፈልጥ ራስ ምታት ለቆ ቢኖሩ ተነስቼ ልታጠብ ወደ መታጠቢያ ክፍል እርቃኔን አመራው። ቧንቧውን ከፍቼ በሁለት ፍኝ ፊቴን ታጥቤ ቀና ስል የራሴን ገጽታ ተጸየፍኩት። በመስታወት ውስጥ አይኔ ድል መስሏል። ከገዛ ገጽታዬ በላይ ደግሞ ፊት ለፊት ያለው ምስል በድንጋይ ተወግሮ የሚያስገድል ኃጢአት እንደሰራ ድጋሚ በትኩሱ እየታወሰኝ አጥብቄ ጠላሁት። በደረቁ ሌሊት የራሴን የገጽታ ምስል ከመስታወት ፊት ማየት ሳጥናኤልን ከመሳም አልተናነስ ብሎኝ ወደ አልጋዬ ተመለስኩ። እርቃኔን ተገትሬ መቲን ሳያት የአንድ እግሯን ከፊል ጭን አጋልጣ በጀርባዋ ተገልብጣ ጭንቀትና ቅዠት ያለበት የሚመስል እንቅልፍ የያዘች ይመስለኛል። ምን አለ ከህሊና ስለት ወቀሳ አለመዳን ከተኛንበት ባንነቃ እስከ ወዲያኛው። መቲ እንደዛ ሰክራ ሳያስመልሳት መቅረቱና ሳትነቃ መተኛቷ እየገረመኝ ተመልሼ ከአልጋው ውስጥ ከጎኗ መሸኩ። አልጋ ልብሱን ገልጬ ስመሽግ ውስጥ ከድብድብ ያልተናነሰ ትግል ይዘንበት እንደነበር በሚያሳብቅ ሁኔታ በመቲ ወዝ ወርዝቶ በአብዛኛው የመቲን ጠረን ይዞ ነበር። በጣም ቆይቶ ሊነጋጋ ሲል ማለት ይቻላል እንቅልፍ አሸለበኝ።
አሳብ ያለበት ከንቅልፍ ለመባነ ነው ጥቂት ይበቃው ነበርና የመት ይለቅሶ ነበር ከንቅልፍ ከሰመመን አስገብቶ ቀስ በቀስ ሙሉ ለሙሉ ከንቅልፍ ያነቀኝ እንደምንም ብዬ አይኔን አሻሽቼ የጎመዘዛፊን አጣጥሜ እንደምንም ታግዬ የሻክረኝና የጎረበጠኝ አይኔን ገለጽኩት ዞሪ መቲን ሳያት መቲ ካልጋው ራስጌ ተደግፋ ተስተካክላ ተቀምጣ ተንሰቀሰቀለች ህመሟ ይገባኛል ቀስ ብዬ ዞሬ እኔም ተመቻችቼ ተቀምጬ አቀፌ ላጽናናት ሞከርኩ እንቅልፍ ያልጠገቡ አይኔ ዳግም እንድጨፍነው ይተገትገኛል ባልጋ ልብሱ የተሸፈነ ጉልበቷ ላይ ተደፍታ ምትንሰቀሰቀው መቲን እንዴት አድርጌ ማጽናናት እንዳለብኝ ግራ ገባኝ ማቀፍ ነበረብኝ መቲን ላጽናናት እጄን በተራቆቱ ትከሻዋ ሳልፌ ላቀፋት ስሞክር ከመቅጽበት ግራ ክንዷን አወናጭፋ ተቃወመችኝና ካቀረቀረችበት ቀናለች አይኗ 10 ብር መስሏል ምን ማረግ እንዳለብኝ አላውቅም የአይኗ መቅላት ከእንባ ብቻ የመነጨ ሳይሆን ራስ ከሚፈልጥ ራስ ምታትም ጭምር የመጣ እንደሆነ በተገታተረው ደም ስሩ አውቄያለሁ ማከለኛ ርዝመት ያለው የተተኮሰ ጸጉሯ በማታው ልፍያ ተተረማምሶ ኑሮ ጠይም የመናፍስት ጣውት አስመስሏታል ድንገት ካቀረቀረችበት ቀና ብላ ቀልተው በእንባ ከተጨማለቁት አይኖቿ መልሼ እንዳላፈጠባት ድፍረት በሚነሱ አጨንቋሪ አይኖቿ ስትመለከተኝ ተሸማቀቄ አቀረቀርኩ ከቦርሷ ሶፍት አውጥታ ንፍጥና አንቧን ከጠራረገች በኋላ የጎንን ያየኋት በእጇ አገጭን ከፍ አድርጋ ዳግም ትክ ብላ አየችኝ በግምት ለሰላሳ ሰከንድ ትክ ብላ ካየችኝ በኋላ ወደ ከንፈሬ ተወርውራ ተጣበቀችብኝ እንዴ ምን ጉድ ነው የሚገርመው ደግሞ እኔም የመከላከያ አቅም አልነበረኝ አቀፊያት ዳግም ካልጋ ልብስ ውስጥ መሸግን ወይ ስሙን ሲሳይ ዋጋም የለኝ የማታውስ ግድ ለምሽ መጠጡ ገፋፍቶሃል ይባል ይሄስ አንጎበሩ ባልሆነ ገፊው የሰው ልጅ በመጠጥና ሰይጣን ያሳበበ የሚሰራው ኃጢያት የትየለሌ ነው ብዛቱ መቼ እዚህ ጋር የሆኑ መነኩሴ ያስተማሩት ዛለኝ አንድ መነኩሴ ናቸው አሉ በአንዱ ጾም ወቅት እንቁላል ያምራቸውና ከመነኮሳቱ ራቅ ብለው ሄደው አንዲት እንቁላል በጧፍ ጠብሰው ሊበሉ ሲያፎደፉዱ አንድ አላፊ ጫዋ ምዕመን አስተውሏቸው ኖሮ እንዴ አባት ምን እየሰሩ ነው ጾምም አይደል ቢላቸው መነክሶ በደመ ነፍስ ሰይጣን አስቶ ይኖ ልጅ ያትፈረድብኝ ቢሉት ሰይጣን ሁሉ ራሱ በአካል ይገለጥና እንዴ አይነት እንቁላል አጠባበስ እኔ ራሱ ከሳቸው ነው የተማርኩት ብሎ ኩም አደረጋቸው ይባላል ብሎ ያስተማሩት አንድ መነክሶ ታወሰኝ ተንፋሽ እየተቆራረጠ ከላዩ ላይ ተነስቼ ከጎኗ ተዘረርኩ መቲ ከጎኔ ትንሽ ትንፋሽ ከሰበሰበች በኋላ ከቦርሷ ሶፍት በርከት አርጋ በጭቃ እርቃኗን ሳታፍረኝ ያንቸልተኛ አረማመዷን ወገሬ ያልበገረው ርምጇን በአንድ ርምጃ ሁለቴ መቀመጫዋን እያነጠረች ወደ መታጠቢያ ክፍሏ አመረች በተንበለበልኩበት ሆኜ የመቲን እርቃን ጠይም ወደ መቀመጫዋ ተቆር ለሚያምሩን የጠራና የነጻ ከላቷን ባረማመዷ ያነጠረችው ስትሄድ የባሰ ሌላ ሐራብ ቀሰቀሰብኝ የሆነ ጊዜ መስሪያ ቤታችን ጥበቃ ሰራተኛ ከቤት ቁርስ ሳይበል ወጥቶ ያሉኝ ትዝ አለኝ ከመስሪያ ቤታችን ካፍቴሪያ ተቀምጠው ቁርሳቸውን ሻይ በዳቦ በልተው ተነስተው ወደ ስራቸው ሊሄዱ ሲሉ ገርሞኝ ጋሽ ብረሳው በቅጦት ነው ብላቸው አይ ምን ባክ የባሰ ደና የተኛውን ቀሰቀስኩት ብለው የቤት እንጀራ የለመደውዳቸው እንኳን ሊጠግብ እህል ያየም አልመስል እንዳላቸው ነገሩኝ በጣም ከልብ ያሳቁኝ በመከራ እንዲቀመጡ ወቶቻቸው እንቁላል ሳንዱሽ ጋበዝኳቸው አሁንም ይኸው መቲ ወደ መጸደጃ ቤት ስትሄድ ይኸው የጋሽ ቢረሳው ሐሳብ ነበር ታውሶ የተሰማኝ ጋባዥ አጣው እንጂ መቲ ሻወር እየወሰደች እንደሆነ የከፈተችው የሻወር ቤት የውሃ ድምጽ ይናገራል በፍላይት ሞድ አድርቀው የነበረው ስልኬን ከወንበሩ አንስቼ
ፍላይት ሞዱን አጥፍቼ ነፍስ ዘራሁበት። ወዲያው ቴሌ እነዚህ ቁጥሮች መከረውል ነበር ብሎ የሜሴጅ ማት ደረደረ። በኋላነት ሁለት መልእክቶች ከስልኬ ስክሪን ተደረደሩ። አንደኛው መልእክት ተናንት ጧት ታክሲ ውስጥ ሆኜ መልእክት ለላኩላት መልእክት የተሰጠ የላከችልኝ መልስ ነበር ከኢቫ። የላከችው መልእክት አም ጉድ ቴንክ ዩ ብቻ ነበር የሚለው። ደና ነኝ አመሰግናለሁ ለማለት ነበር። ወይ አንቺ እዚህ ስንት ጉድ ተፈጥሮልሻል መሰለሽ ደሞ ባደሩ ተመለሰልሽ እንዴ? አንደኛው በፖስታ ቤት አይሻለትም ነበር? ፉ ሌላው መልእክት ደግሞ ማያ 18 ጊዜ ደውላ እንዳልተሳካላት የሚያመላክት መልእክት አስተዋልኩ። ወይኔ ጉዴ በላች። ወዲያው መልሼ ደወልኩላት። ድምጼን እንደሰማች አምላኳን ደጋግማ አመሰገነች። ዋላ ስልክ ቻርጅ ጨርሼ እንደነበረና መጨረስ የነበረብን ስራ ስለነበር አለቀየ ቤት እንዳደርኩ ነገርያት። በስንት መከራ አግባብቼ ስልኩን ዘጋውት። እማዬን በዚህ ጉዳይ ማግባባት ቀላል አልነበረም። በርግጠኝነት እንቅልፍ በአይኗ ሳይዞር እንዳደረች እርግጥ ነው። መቲ ተጸዳርታና ተጣጥባ ያለመሸማቀቅ መለመሏን መታ ባልጋ ልብሱ ገሏን ያደረረቀች ኤርመር ጋር ደውዬ እንደሆነ ጠየቀችኝ። ኤርመር እንደውሎ ለማናገር ራሱ ድፍረት እንዳለኝ እርግጠኛ አይደለም። መቲ በተቻለ መጠን ከተከሰተው ነገር አንዴ የሆነ ስለሆነ ተጨማሪ ጸጸቶችን ትተን ይሄ ወሬ ማንም ጋር መድረስ እንደሌለበትና በጣም ከዚህ በላይ ሳይነጋ ሆቴሉን ተከታትለን እንድንወጣ የራሷን የህሊና ወቀሳ አፍናት ነግረኝ ጀመር። ኤርመር ጋር ስሞክርለት ስልኩ ስዊችድ ኦፍ ነበር። መቲ ለባብሳ ሲጨርስ አይኗ 10 ብር እንደመሰለ ጸጉሯን እንደ ነገር ነገሩ ሸብ አድርጋ የተለመደ ሾጥ ያላፍንጫ ያለውን ኬፑን በኋላ በኩል ከማሳጃው የተረፈውን ጸጉሯን በኬፑ የኋላ መስኮት አውጥታ ልትወጣ በሩን ስትከፍት በአሸር ቲሸርት ያለችውን መቲን እንዳይበርዳት የሚል ሐሳብ መጥቶልኝ ያን መከረኛ ሌዘር ልሰጣት አስቤ መቲ ብዬ ጠርቻት ቆማ መቃንገቷን በጥቁር ኬፕ ከተጠረዘ ጭንቅላቷ ጋር ዙራ ስታይኝ ደሞ ሌላ ነገር እንዳይመስል ፈርቼ ኢሶኬሽ በቃ ተይው ስላት በሩን በዝግታ ገጥማ ተመልሳ በጀርባ የተንበልብዬ እንደ ኤሊ ፊቴን የመቲን ጠረን ከያዘው አልጋ ልብስ አውጥቼ ወደማያት እኔ በሸለተኛ አረማመዷ ቱታ ያልበገረውን የመቀመጫዋን ንጣሪ አስከትላ መጣች። ቀስ ብላ ኮፍያዋን አውልቃ አጎንብሳ ወደ ከንፈሬ ከወገቧ ሰበር ከጉልበቷ ሸብረክ ብላ ተጠጋች። አልተሸነፍኩላትም፣ ከለከልኳት። መቲ ምንም ሳትለኝ ኮፍያዋን መልሳ አስተካክላ አጠለቀችና ከክፍሉ በፍጥነት ተራምዳ በሩን ከፍታ እንዳንገረበበች ወጣች። እኔም እዚህ ቁጭ ብዬ በሐሳብና የጸጸት አንካሴ ንዝረት ልሞት ስላልፈለግኩ የሰንበቷ ጧት ፀሐይ መንፈሴን ብታድስ ብዬ እንዳልታመልጠኝ ጠይም ርቃኔን ይዤ ካልጋው ተነስቼ በሩን ገጠምኩና ከዛም ከሻወር ቤት ገባው። ታጠብኩ፣ ለባበሱ። በግምት ከሰላሳ ደቂቃ በኋላ ክፍሉን ለቅቄ ወጣው። መታወቂያን ተቀብዬ ከሆቴሉ ወጣው። ለሚያይ መቼም ሰው መስላለሁ ወይ ስሙን ሲሳይ ዋጋም የለ። ወደ ሰፈሬ የሚያደርሰኝን ታክሲ ይዤ ብቻዬን ሳይሆን ብዙ የሐሳብ ሸክም አብሬ አሳፍሬ ወደ ሰፈሬ ከመቼው እንደደረስኩ ሳላስተውለው ከሰፈሬ ደርሼ ወረድኩ። ገብርኤል ሰፈር ስደርስ አቅሌን አውቄ ከቤተ ክርስቲያኑ ፊት ለፊት ታክሲው እንዳለፈ እየተሳለመ ከመስኮቱ አሻግሮ ራሱን የሚባርከውን ተሳፋሪ አይቼ መረዳችዬ ነበር። እኔ ግን ተሳልሜ ራሴን ልባርክ ድፍረት አጣው። በልቤ እጠበኝ ቆሽሻለሁ ብዬ ከጥልቅ ሐሳብ የተመሸጌ መንገዴን ማሳበር ነበር የመረጥኩት። ሰፈር ደርሼ ከታክሲ ስወርድ ከሌሊቱ ድካምና በቂ እንቅልፍ አለማግኘት ጋር ተዳምሮ ሊያዞረኝ የሚያዳዳ አይነት ራስ ምታት አሳዝሎኝ ነበር። ቤት አንኳኩቼ ገባው። እናቴ ውድ ስለነበር ቤተ ክርስቲያን ሄዳለች። ኦቨርታይም ስራ የገቢው ማጉልመሻ የሆኑ አባቴ ስራ ሄዶ ኖሮ ከቤቱ የለም። የተቀሩት የቤተሰብ ክፍሎች እህትና ወንድሞቼ ግን ከቤት ይንጎዳጎዳሉ። ምንም ሳልል ቀጥ ብዬ ከመኝታ ክፍል ገብቼ ልብሴን ቤት ከበምለብሰው ከዝኔ ከዱባይ ባመጣችልኝ ተለጣጭ ሬንጀርስ የቱታ ሱሪና ሰፋ ያለ ብሉ ብላክ ቲሸርቴን ከላይ ለውጬ
ቀለል ብሎኝ በስሊፐር ጫማ ወደ ሳሎን ተመለስኩና ስልኬን ከቻርጀር አዋድጄ ከትልቁ ሶፋ ላይ ጥቅል ለብየተኛው። እኔና መቲ የርመረ ፈላውንድም በሽታው ጸንቶበት መሞቱን እንሰማና ተቀጣጥረን ተገናኝተን ወደ ቤቱ አመራን። ከግቢያችን ውጪ ከሩቅ ግዙፍ ድንኳን ተጥሎ ለቀስተኛ ሲገባና ሲወጣ ይታያል። ወደ ድንኳኑ እኔና መቲ ለኛ አጥያት የሚለቀስ ያህል ተሸማቀን ገብተን የርመረ ከአንድ ጥግ ሆኖ ጋቢ እንዳገለደመ የሰፈር ወጣቶች ከቦታ ያጽናኑታል። እኔና መቲ የርመረን በየተራቀፈን አይዞ ሁሉም ለበጎ ነው አላፊ ነው ጠንከር በል ብለን ካጽናና ነው በኋላ በየተራ ልጆች ተጠጋግተውልን ስናጫውቱ አምሽተን ራት ሲታደል ከበላን በኋላ ስለመሸ መቲ ልሂድ ስትል የርመር ልሸኝሽ ብሏት ሲነሳ አንተ ሰዎች አሉብ እዚሁ ሁን ስሞን ሸኝቶኝ መልሳል ብላ ስታስገድደው ጊዜ በለቅሶ ድምጽ የተዘጋውና ቀይፊቱ ይባስ በእንባ ጋሞ የርመር ከድንኳን አውጥቶ ነው ይመለሳል። የርመርን ተሰናብተን ከሰፈሩ ውስጥ ለውስጥ ተሽለክልከን ይሄድን መቲ በድንገት ባለሽውጣጣ አፍንጫ ኬፖን ወደ ኋላ ዙራ ተንጠራርታ ከከንፈሬ ተጣበቀችብኝ። እሷ ከከንፈሬ እንዳለች የርመር ልቅስተኛ የሚሆን ሽጉዋ ከነላስቲኳን ጥልጥሎ ሲመጣ መቲ ጀርባዋን ሰጣው ከኔ እንደተጣበቀች ፊት ለፊት ገጭ ያለው ከኔ አይን ጋር ነው። መቲ አጥተው ጀርባዋን ሰጣው ከኔ ከንፈር ጋር እንደተጣበቀች ናት። የኔ አይኖሽ ግን ከርመር አይኖሽ ጋር ተጋጩ። ወዲያ ደግሞ መቲ እጄን ይዛኝ እዛው ሰፈር ውስጥ ለውስጥ ካለ ፔኒሲዮን ይዛኝ እየተጣደፈች አልጋ እንድንይዝልን ጠይቅ ሪሰፕሽኑ ጋር ስንሄድ ሪሰፕሽኑ ማን ቢሆን ጥሩ ነው ኤርመር ደሞ እጄን ይዛውታ ታክሲ ተሳፍረን ወደ በቀደም የሜክሲኮ ቤት ጉዞ ጀመርን። ሂሳብ ልከፍል እጄን ከኪሴ ስጨምር መቲ እኔ ነው የምከፍለው ብላ ተከራክራኝ ሁለታችንም ረዳቱን ጠርተነው የኔን ተቀበል ስንለው ሂሳብ ሊቀበለን ሲዞር ረዳቱ ማለትም ወያሉ ማን ቢሆን ጥሩ ነው ኤርመር። በስመ አብ ብዬ ከንቅልፌ ባንኝ ስነሳ ቡና ተፈልቶ አልቆ ታጥበው ያልተነሱ ስኔዎች ተደርድሯል። ምሳ ቀርቦ ተበልቶ የተረፈው ቁርጥ እንጀራ በማቅረቢያው ይታየኛል። ወዲያው እናቴ ከማጀት ተመለሳ ምን ሆነ ነው ሞታሉ ይሄን ያህል ሁሉ ሰዓት ብላ በወሰደኝ ረጅምና ጥልቅ እንቅልፍ ተገርማ አልቀሰቀሰውም ሲሰራ አድሮ ደክሞት ይሆናል ብላ ካቦል ቀነሰ ያስቀመጠችልኝን ቡና ልታሞቅ ይዛው ከማጀት ገባች። ወዲያው እቴ ቃና ላይ አፍጠጣ ነበርና አማዬ ይሄን ስኒ አጥበሻንሲ በሚል ቁጣዋ አስደንግጣት ረከቦቱንና ጀበና አነሳሳች። አማዬ ያሞቀችልኝን ካፈላቹ አቦል ቡና ላይ የተቀነሰውን ቡና በርከት በሚል በባሎ ጆሮ መለስተኛ የሻይ ብርጭቆ አመጣችልኝ። ከተኛውበት ቀና አልኩና በሶፋው እጅጌ ተደግፌ በትኩሱ በላይ ልፎ ጀመር ከነግለቱ ምሳይኑ ስጄ እንድበላ ነግራኝ እማዬ ከቤት ወጣለች። ከእንጀራ ማቅረቢያው ጎን አንድ የታጠበ ሳህን አንስቼ ሶስት ቁርጥ አነሳው። ሁለት የወጥ እቃዎች ከትልቁ ጠረጴዛ ላይ ይታዩኛል። አንዱን ስከፍተው ወዘናው ጨፍ ያለ ባለ አበባ ምስር ክክ ወጥ ነው። ሌላኛው ወጥ ማቅረቢያ ስከፍት ሰላጣና አቮካዶ ያለበት ሊያልቅ የደረሰ ቲማቲም ቁርጥ ነበር። ከምስር ወጡ ሁለት ጭልፋ አረኩና ሳላዱን የያዘውን ማቅረቢያ ጠራርጌ ሙሉን ከምስር ወጡ ጥግ ከምሬ ወደ ሶፋ ተመልሼ እንጀራ ቁርጡ ካለበት መለስተኛ ጠረጴዛ ሳህኑን አኑሬው ፊቴን ልታጠብ ወጣው።
ምንም እንኳን ቀጀት ቢኖርም የተኛውት ረዘም ያለ እንቅልፍና ማዬ ወዲያው የሰጠችኝ በሰመመን ጭምር የላፍኩት ቡና ለራስ ምታቴ መድኃኒት ሆኖ መንፈሴ ታደሷል። የወደፊቱን እንጃ እንጂ ውጭ ወጥቼ ፊቴን ታጠብኩና ተመልሼ ከመኝታ ክፍል ገብቼ በፎጣ ፊቴን ሙዥቄ ጄን ማደራረኩና ወደ ማዴ ስመለስ ይበልጥ ቀለለኝ። ያቀረብኩትን ጠርጌ በልቼ አንድ ብርጭቆ ከግማሽዋ ከለበስኩበትና ከረሴ ሞላ። ቻርጅ ላይ አዋድጄ የነበረውን ስልክ ቻርጀሩ ከሞላ ቆይቶ ኖሮ 100% ካለ ዘግይቷል መሰለኝ። ነቀልኩትና ከሶፋዬ ተመልሼ ጋደም አልኩ። የስልኬ ሰዓት 8:46 ይላል። ብዙ ሰዓት ተኝቻለሁ። ማታ እንዴት እንደማረግ እንጃ። ስልኬ ላይ አንድ ሜሴጅ አለ። ከቴሌ ነው። ቀድም የሞከሩለት ዝግ የነበረው ስልክ አሁን ተከፍቷል መልሰው መደውል ይችላሉ ብሎኝ የርመርን ቁጥር አስከትሏል። የርመር ስልክ አሁን ክፍት ነው። የርመር ጋ ደውልኩ። እየጠራ ነው። ልቤ መተል ከብብቴ የሚመነጨው ላብ የለበስኩትን ቀለል ያለ ቤት ቲሸርት ሳያረጥ ወይቀርም። ከሶስት ጥሪ በኋላ አነሳው። ሄሎ ሳይመን። ኤርመር ሰላም ተከተለዋውጥም በኋላ ስለወንድሙ ጤንነትና አሁን ስላለበት ሁኔታ ጠየቅኩት። ደና ነው አሁን ፈጣሪ ይመስገን። ታቃለ የሌላ አስደንግጦን ነበርኩ አሁን ደና ነው አለኝ። አረ እንኳን አቀለለለ ወዳጅ። ወንድምየውም ቤቱ እጄ መጠየቅ አሳብ ውስጤ ቢኖርም የርመርን ፊት ዳግም የማየት ተጠብታ ድፍረት ውስጤ ስላል ነበር እንኳን እግዜ ረማረል ብዬ ስልኩ እንዲዘጋና በተለመደው የጸጸት አለንጋ ራሴን መግረፍ ነበር ምኞቴ። ግን ኤርመር መሃል ላይ ገባ። ሸት ታዲያ እውነት ነው ያለው ሳይመን ብራዘር ፍሮም አናዘር ማዘር አለኝ ለዘብተኛ ሳቁ በስልኩ ውስጥ እየተሰማ። ቤት እንደሆንኩ ከመናገር ስላልተቆጠብኩ ሰፈራችን ብዙ የማይራራቀው ባለቀይ ገጽታውና ባለሉጫ ጸጉሩ ኤርመር ቤቱ ሄጄ ወንድሙን በዛው አይቼው ወክ እንድናደርግ ጠየቀኝ። አእምሮዬ በጸጸት አለንጋ ከመጦዙ የተነሳ ኤርመርን ካሁን በኋላ የፈሳውትን ሁላ በመንገርና ገደል ገባ ቢለኝ እንኳን ሳላንገራግር ዘልዬ በመጥለቅ ማጣጣው እየመሰለኝ ተቸገርኩ። እሺ እሺ ኤርመር መጣው ብየው ልብስ ደርቤና ሽፍን ጫማ አርጌ ልወጣ ከሶፋው ተነሳው። ትንሽ ቆየውና ቀለል የሚለኝ የነበረውን የቤት ቲሸርቴን ኤርመርን ሳናግረው 10 ዓመት ለበለጠ ጊዜ የማውቀው የልብ ጓደኛዬ ስንቱን እንዳልቀባጠርን ድፍረት አጥቼ ውስጤ ተጨንቆ በላብ ብብቱ ጋር ረጥቦ ነበርና በሌላ ቲሸርት ቀይሬ ከታች የለበስኩት ሬንጀር ሱሪ እንዳለ ትቼው ሰፋ ያለ አዲዳስ ጫማዬን በንጹህ ካልሲ ተጫምቼ ከቤት ወጣው። ገላይን እንደታጠብኩና ልብስ እንደቀየርኩ ውስጤ ጠንቅቆ ቢያቅም ኤርመር የመቲን ጠረን ከሰውነቴ እንዳያገኝና ውሃ እንዳልሆን እየደጋገመ ስጋት ከውስጤ ይሰቀስቀኛል። ከቤት ወጥቼ ከኛ ሰፈር ወረድ ብሎ መስጂዱ ፊት ለፊት ባለው ቅያስ ወደ ታች ወርዶ ከሚገኘው ቤታቸው በዛው ሱፐርማርኬት ጎራ ብል ብዬ በአስፓልቱ ዙሪያ ያመራው። ከቤታቸው ደርሼ ደወልኩለትና በር እንዲከፍት አድርጌ ወደ ውስጥ ዘለቅኩ። የርመርን እናት ቀድሜ ሰላም ብዬ የታናሽ ወንድሙን እጅ በጋቢ ተጀቡኖ ከተኛበት ሶፋ እንዳለ ሳምኩና የገዛሁትን 2 ኪሎ ብርቱካንና ገዘፍ ያለ ዋፈር ቸኮሌት የያዘ ነጭ ፌስታል ከጠረጴዛው አኖርኩት። ከርመር ጋር የሾጤ ጎረምሳ ሰላምታ ተለዋውጠን ከሶፋው ተቀመጥኩ። በጨዋታችን መሃል የርመርን ፊት ቀና ብሎ ለረዥም ጊዜ ማየት ድፍረት ብንጠቅም በተቻለ መጠን ሁሉንም ነገር ረስቼ ድፍረት ለመሰብሰብ ጣርኩኝ። ውስጥ ያለው የበደለኝነት ስሜት ይሄን ያህል ሞልቶ ያልሞላ ለሚመስለው የነ የርመር ቤተሰብ ህይወትና ታሞ ከሶፋ ለተኛው ወንድሙ ተጠያቂ የሆንክ ያህል ከበደኝ።
ትንሽ ቆይቶ የርመር ፈላውንድም ከተኛበት ሆኖ ያመጣውለትን አፈር ቾኮሌት አሁንኑ ከፍታችሁ ካላመጣችሁና ካልበላው ብሎ ከናት ጋር በለቅሶ የታጀበ ንትርክ ያዘ። እናት ደግሞ ቀድመ ምግብ ካልበላ አይቻልም ብለው በየርመር ፈላውንድም ለቅሶ ቤቱ ባንድ ግሩ ቆመ። ተሸግረኝ ቾኮሌት አምጥቼ ሌላ ጦርነት ከፈቱ። የዋላዋላ ጣራ በሚቀደው ለቅሶ ፈላውረቶ ኖሮ ቾኮሌቱ ተቀንሶ ተሰጥቶት እልምብኝ ብሎ በባዶ ሆዱ ያደቀው ጀመረ። ተቀንሶ የተሰጠውን ጨርሶ ካልተጨመረ ብሎ ሲያለቅስ ወዲያው ወደ ላይ አስመልሶት ኖሮ ቀድሞ በልቶት የነበረው ቾኮሌትን ከለር ያዘ። እንደው ሃይቀጠነ ምልሻ ከለበሰው ጻዳ ጋቢ ላይ ለቀቀው። ወይ ስሙን ሲሳይ ዋጋም ይለ ትንሽ ጫወት ቆየውና እግዚአብሔር ጨርሶ እንዲመረው የቾኮሌቱ ምልሻው ያበላሽውን ጋቢ ጫላልሞ በመሽት ሊያጥቡ የተገደዱት ለየርመርናት መልካምኙቲን ገልጬ ተሰናብቻቸው ከየርመር ጋር ወክልና ደርጎጣን። ሰማዩ ማጎራት ይዟል የዘንድሮ ክረምት። እስካሁን ሳይዘን በመቆየቱ በራሱ ገርሞኛል። የዘገየ ክረምት ከየርመር ጋር ከቤታቸው ወጥተን ሰፈረ ብዙ ጊዜ ከመንቀመጥባት አንዲት ቀለል ያለች ማምሻ ቤት ጎራልን። ኤርመር ቀዝቃዛ ቢራ ሲያዝዝ እኔ ከንቅልፌ እንደተነሳው ቀድም የደረገምኩት ምስሮጥ በቲማቲም ቀለል እንዲለኝ ፈልጌ አምቧዝጄ እየተጫዋወተን ምሽቱ ጉዞን ቀጠለ። በጨዋታ መሃል የኤርመርን አይን በሙሉ አይን ለሁለት ሰከንድ ማየት ተራራ መግፋት ያህል እየከበደ ነበር። ትንሽ ቆይቶ ማካፋት ጀመረና እልም ያለ ዝናብ ከየት መጣ ሳይባል ውርጅብኝ ያዘ። በዝናቡና በመሸታው ቤት ጫጫታ ተደናውቀን ስለነበር አስፈላጊ ነገር ብቻ ሲሆን እየተጫዋጫውን ከማውራት ውጪ ፋታ የሌለው ጨዋታችንን ልንገራ ግድ ብሎን ነበር። ከቆይታ በኋላ ረቅጦ የበቀው ዝናብ ጋብ ሲል መጀመሪያ የመጠጥ ቤቱ ሙዚቃ ሲቀጥል ደግሞ የሰውና ብርጭቆ ጫጫታና ግጭታ ጆሮ ይጠልስ ገባ። ከስፒከሩ በሚወጣው ዜማ ለተወሰነ ጊዜ ራሴን ለማደስ ጥሞና በፈልግም በየርመር አነሳሽነት ጨዋታችን ሊቀጥል ጉድ ሆነ። ለመሆኑ ለመቲ ነገርካት ስለ ጉዳዩ? ተጨንቃ ነበር እኮ በጣም አልኩት የሆዴም በሆዴ ይዤ። ናው ዋው ቀደም ደውዬላት ነበር ተረጋጊ ቀለል ያለ ነገር ነው ብያታለሁ አለኝ በፍጹም የዋህነት። እሷ አልደወለችልም ነበር እንዴ? አይ እኔ ነው የደወልኩላት። አለመደወሉ ገርሞኛል በርግጥ። ኤርመሬን ሲለኝ መቲ በኔና በሷ ማከለ በውሲ ብዛር ተነርተነ በፈጸም ነው የጠቆረ ኃጢያት ፍጹም አይምሯ በሐሳብና በጭንቀት እንደተቆጣጠረ ገመትኩ። ጨዋታዬ እንደቀዘቀዘ ቢታወቀኝም ኤርመር እሱ ራሱ በወንድሙ ጉዳይ ተደናቅጦ ስለነበር ነው መሰለኝ ምንም የተለየ ነገር ያስተዋል አይመስለኝም። ትንሽ ስንጨዋወትና ስንቃለድ ቆየንና ውድመሆኑን በማስተካከ ነገ ለሥራ በጊዜ መነሳት ስለሚጠበቅብን እንድንሄድ ስጠይቀው የርመር የራሱ የጠጣበትን ቢራ ዋጋ ብቻ አስቀምጦ ሙላና ከፈልበል ቢለኝም እኔ ያለወትሮዬ ዛሬ ስፖንሰር ላርግሽ ብዬ የራሴው ከፍዬ ተነሳን። በኔና የርመር መሃል ያለው ግንኙነት ይሄን ያህል ግልጽነትን የተላበሰ በመሆኑ የጓደኝነት ትክክለኛ ጣዕምን ያገኘ ነው። በርካታ ጓደኛሞች ጓደኛ የሆኑ መስሏቸው በመሃላቸው ግልጸኝነት ሳይኖር በይሉንታ ይሸበቡና የጭንጫ መሰረት የሌለው ጓደኝነት ይገነባሉ። ያ ደግሞ ጓደኝነት ከጥቅሙ ጉዳቱ እንዲያመዝን የሚያደርግ ነቀርሳ ነው። እኔ አጋጣሚ ጉዳይ ሆኖ ከየርመር ቀድሜ ስራ ያያዝኩ ሰሞን የበኩሌ ለየርመር በጠቃቅን ነገሮች ባበረከትም ሁለታችንም ስራ ከጀመርን ወዲህ ግን ልንዝናናም ዝንወጣ ጭምር በተለየ ምክንያት ካልተገባበዝን በቀር የታክሲ ብር ከ50 ሳይቀር ተሳስበን እንቀባበላታለን።
ሄርመር ጋይ ሰፈራችን መሸታ ቤት ለቀን ዝናቡ ረክቶት የረጠቦን የወዛውን አስፋልት አንድ ሁለት ይያልን እየተቀለል ነው ቀስ ይያልን ወደ ቤት መመለስ ጀመርን በየመንገዱ የእብድ በሚመስል የጮህ ሳቅ ሰማይ የነካን ወካርገን ኤርመር በሚታጠፍበት ቅያስ ደርሶ ኖሮ ተሰናብቸው እኔ አስፋልቱን ጥግጂ በሁለተኛው ቅያስ ታጠፌ ሰው በሚበዛበት ቦታ ማጅራት መች እንዳያጋጥመኝ በመጠንቀቅ ወደ ቤት ልገባ ፈጠን ፈጠን እያልኩ ተራመድኩ። ቤት ገብቼ እራትም ሳያሸኝ ጥቂት ሰዓት ላፕቶፔን ካልጌ በሌሊት ልብሴ እንደመሸኩ አየሁና ሲደካከመኝና እንቅልፌ የመጣ ሲመስለኝ ፒሴን አጠፋፍቼ ካልጋው ጎን ካለው ወንበር ያኑሬ አይኔን ጨፈንኩ። ትንሽ ተገለባበትኩና እንቅልፍ አልወስድ ሲለኝ ስልኬን ከቻርጀሩ ላይ ነቀዬ ኦንላይን ቼክ ላረግ ስል አንድ የጽሁፍ ሜሴጅ ከስልኬ ሰተታለ። ሜሴጁ የተላከው ከማላውቀው ቁጥር ነበር። ከሜሴጁ መጨረሻ ላይ ግን መቲ የሚል ስላለ የመቲ ስልክ መሆኑ ገባኝ። ቁጥሩን ከየት እንዳገኘችው እንጃ። ብቻ ከሁሉ በላይ ያስገረመኝ የላከችው መልእክት ነበር። Whatever it is you are sweet ይላል። የሆነው ነገር ቢሆንም ግን አንተ ጣፋጭ ነህ የሚል ነበር መልእክቱ። ሆይ ዘንድሮ ምን ጉር ነው ጎበዝ? የመቲን ቴክስት መልስ ሳልሰጥ ሰላም አሳድረኝ ብዬ ተኛው። እንቅልፍ የመጣ መስሎ ቢደክመኝም በስንት መከራ ነበር እንቅልፍ ወሰደኝ። ጧት እንደወትሮ በጊዜ አልተነሳውም። ማታታ ግዬ ስለተኛው እንደወትሮ ከእንቅልፍ የመነሳት ከብዶኝ ነበር። ይሄም የዋላዋላ ታክሲ ጋር ከውጠምሻና ኪሳ ጣቢ ጋር እንድጋፋ ዋጋ አስከፍሎኛል። አኑ ረጅሙ ሰኞ ነው። አዲስ የዲዛይን ፕሮጀክት ካለቀ የተላልፎልኝ ገና በጧቱ ተያይዤው ነው ያረፈርኩት። አራት ሰዓት አካባቢ ድካም እየተጫነኝ ሲመጣ ወጣ ብዬ ቡና ጠጥቼ ልመለስ ከቢሮ ወጣው። ከመስሪያ ቤታችን ካለው ካፍቴሪያ ገብቼ ከሰው ጫጫታ አርቄ ጥገኔ ያስኩና አስተናጋጇን ጥቁር ቡና አዝዣት ከለበስኩት ጂንስ ሱሪ ስልኬን መዝዤ ያውጥቼ ያቺ የቦሊዋን የቻምፕ መሸታ ቤት እድሜን ያጣፈጠችውንና ያሳመረችውን ደመግቧ ስልኳን ኢቫ ብላ ሴቭ ያደረገችው ልጅ ጋር ከአየሩ ነፋሻማነት ጋር ጥሩ ስሜት ስለነበረው ደውዬ ላውራት ወደ ቁጥሩ አመጣው። ስልኩ ሶስት ይጠራና መልሶ ተዘጋ። እንዴ እቺ ልጅ ጤና የላትም መስል በግንባር ያለፈረችውን በስልክ ትግደረደረልሽ እንዴ? ሆ ምን ቸገረኝ ብዬ ስልኬን ከካፍቴሪያው ጠረጴዛ ኑሬ ከቆይታ በኋላ የመጣልኝን ቡና ፉት ከማለቴ ከስልኬ የጽሁፍ መልእክት ድምጽ ተሰማኝ። አነሳውና መልእክቱን ለማየት የስልኬን ኮድ ሞልቼ ከፍቼ ከቴክስት ሜሴጁ መንደር ዘውስል የኢቫ መልእክት ነበር። ሁ የሰላምታ መልእክት ራሱ አልቀደመም ነበር። ብቻ መልእክቱ በእንግሊዘኛ ፊደል የሚከተለው ነበር የተጻፈው በኤቢሲዲ አጭር ትዕዛዝ በሉት። ከ12 ሰዓት ተኩል እስከ 1 ሰዓት ባለው ጋፕ ቦሌ መድኃኒዓለም ሞል ግራውንድ ላይ ካለው ካፌ እንገናኝ ይላል። እቺ ልጅ ጤናም ያላት አይመስልኝ እንዴ? ስልክ ለምን አታነሺ የሚል መልእክት ደግሜ ላኩላት። ወዲያው ከመቀጽበት ቀድማ ልካ የነበረውን መልእክት ደግማ ላከችልኝ። ከ12 ተኩል እስከ 1 ሰዓት ባለው ጋፕ ቦሌ መድኃኒዓለም ሞል ግራውንድ ላይ ካለው ካፌ እንገናኝ ይላል። ወሬውን አቁምና ና መሆኑ ገብቶኛል። ቢሆንም ግን ነገሩን ለማረጋገጥ ደግሜ ስሞክርላት ስልኳ ተዘግቷል። ወቸ ጉድ። የበረደ ቡናዬን በአንድ ትንፋሽ ጨልጬ ወደ ቢሮ የተመለስኩ። በተቻለ መጠን ከምሳ ሰዓት ላይም ሸርፌ የጀመርኩትን ፕሮጀክት እስከ 10 ሰዓት ከሩብ አካባቢ ጨራርሼ ኖሮ
ከመወዳቸው የናኒ ክላሲካል ሙዚቃዎች ፎልደር ገብቼ አንዱን አጫውቼው ጧት ከገዛውት 2 ሊትር ሽጓ የተረፈውን ሙሉ ባንድ ተንፋሽ ጨለጥኩና ቀልጠፍ ያለው ተለጣጭ ወንበር ላይ በጀርቤ ለጠጠብዬ ከመተኛት ያልተናነሰ ተመቻቸውና አይኔን ጨፍኝ ለረጅም ሰዓት የናኒን ክላሲካል አከታትዬ በተመስጦ ሰምቼ 11 ከ40 ሲል ቢሮዬን ቆላለፌ ይወጣው ኢቫ ጋር መልሼ ደወልኩ። አሁንም ስልኳ ዝግ ነው። ግራ ይሆነሽ ልጅ ነገሩ ይባ ቀጥራ መች ይቀርና የቀጠረችን ቦታ ተመጣ ይሆን ትቀር በሚል ማመንታት ሊሂድ ወይስ ወደ ቤቴ ያርፍ ልመለስ በሚል ሐሳብ ራሴን እየናጥኩ እግሮቼ አይምሮዬ ሳይወስን ወደ ቦሌ ታክሲ መያዣ በገዛ ፈቃዳቸው ተራምደው እጄ ከቦሌ ታክሲ መያዣ ራሴን አገኘሁት። የቦሌ ታክሲ ውስጥ ዘዋልኩ። ቦሌደርሽ ወደ ኤርናሞል የሚያወጣኝ ቀያስን ተጠቅሜ ኢቫ በቃሏ ትገኝ ይሆን ወይስ ሙድ ያዘችብኝ ሚሉ ሐሳብ ከውስጤ እንዳለ በጥርጣሬ ቀያሱን ይዤ ወደ ላይ ወጣሁና ቦሌ መድኃኒዓለም ታች ካለው ሰፋ ያለ ካፌ ከበረንዳው ሆኜ እደናብር ጀመር። ወደ ውስጥ ለዘልቅ ብዬ መደናበሬን ያየው የሰው አይን ገርፎኝ በፍጥነት ተመለሰ። ኢቫ አርብ ዕለት ምሽት ያየኋትን ገጽታዋን ፍለጋ አይኖቼ ቀበዙ። ስልኬን ሳየው 12:23 ደቂቃ ይላል። በርግጥ ከቀጠረችኝ ደቂቃ ትንሽ ቀደም ስላልኩ መጠበቅ እንዳለብኝ ታውሶኝ ዙሪያውን ሰው ከሌለው ጠረጴዛ ከከበቡት ወንበሮች አንዱን ሳባርጌ ተቀመጥኩ። አስተናጋጁን ነጣ ያለ ማኪያቶ አዘዝኩት። ማኪያቶ ይህን እየማኩ ኢቫን ጥበቃ ገባው። የሚራወጠውን የቦሌ ጎበዝና ጎበዛዝት እያስተዋልኩ ቆየሁና ደሞ መልሼ ወደ ስልኬ አቀረቀርኩ። 12:32 ሆኗል። ኢቫ ግን እስካሁን የለችም። ገቢና ወጪው በደንብ ከአይኔ እንዲገባ ብዬ የተቀመጥኩበት ቦታ ላይ በግምት ከ3 ደቂቃ በኋላ የሞሉን ደረጃዎች አንድ የጠራ ቆዳ ባለቤት የሆነች መለስተኛ የሰውነት ሙላት ያላት ንጹህ ፍላት ስኒከር በብሉ ብላክ ታይት ያዋደደች ከላይ ሰዓቱን ያማከለ የሴት ሹራብ ጣል ያረገች ባጠፈችው የግራ እጇ ክንድ ላይ ጥቁር ሰፋ ያለ ቦርሳ ያንጠለጠለች አይን ምትገባ አንስት ስትወጣ አየዋት ደረጃውን። መጀመሪያ ኢቫ እንደሆነች ተጠራጥሬ ነበር። ደረጃውን ወጣ ሙሉ ለሙሉ ቀና ስትል ከቅላቷና የቆዳ ጥራቷ የተነሳ ካይን ቶሎ የሚገባውን የጉንጯ ላይ ጥቁር ምልክት ደንገዝገዝ ያለው የምሽቱ ወጋግን ሳይበግረኝ አስተዋልኩት። ወዲያው ሰው እየፈለገች ወደ ውስጥ ልትገባ ስትል ከተቀመጥኩበት 2 ጄና አንስቼ አውለበለብኩ። አይታኝ ያለምንም መደናገጥና መሸማቀቅ ወደኔ ኩንስንስ እንዳለች የሰውነቷን ቅርጽ ለማድነቅ በሚያስገድድ አኳኋን ተራምዳ እኔ ጋር ስደርስ ተነስቼ ለሰላምታ እጇን ጨብጬ ልስማት ወደ ጉንጯ ስጠጋ ትታኝ ተቀመጠች። እንዴ እጅ ልጅ ጤና የላትም እንዴ? ሁ ካፍ አንዳሽ ነገር ሳይወጣ አስተናጋጁ ቀድሞ አመሏን ያቅ ነበር መሰለኝ በመልክት አዘው ኑሮ አቀራረቡ የሚማርክ ካፑቺኖ ከስኳር ጋር አመጣላት። ኢቫ እንዴት ነሽ ታዲያ? ምን እኮ ስልክም አተመልሽ ኩራትሽ እኮ ችግር ነው አልኳት። የጨዋታ ማድመቂያ ሳቅም ላይው ላይ ጨመርኩበት። እሷ ጋር ግን አልተጋባም ነበር። ቀና ብላም ሳትይ ካፑቺኖዋን በተመስጦና እርካታ እያጣጣመች ነበር። እቺ ልጅ ፉ ዛሬም እንዳርቡ ሽንት ቤት አክለፍልፋ ወስዳ ልታስደነግጠኝ እንዳይሆን ብቻ። ለራሴ እየሰጋው መልስ ባልሰጠችኝ ኢቫ እየተገረምኩ ሳለው ኢቫ ከሲኒዋ ቀና ብላ አይታኝ
ጥያቄ ከፊቴ አነበበች መሰል ከቦርሷ ወረቀትና ስክሪፕት አውጥታ ተቸከችክ ያዘች። ከዛም የተንጠባጠበው የሷ ካፑቺኖና የኔ ማኪያቶ እንዳይነካው ተጠንቅቃ በጠረጴዛው አሻግራ ገፋችልኝ። አንስቼ ስመለከተው ሁለት ቃላት ብቻ ነበር። ደና ነህ ወይ ይላል። እቺ ልጅ ጨዋታ ነው እንዲያዘችው ብዬ ብዙ ስብስብ ነገሮች ካይምሮዬ ሊመጡ የዳዳቸው ዝም ብዬ መልሱን ጻፍኩላት። ደና ነኝ አንቺስ ብዬ ጽፌ ወረቀቱን መለስኩላት። በእጇ የደና ነኝ ምልክት አሳይታኝ ወረቀቱን መልሳ ልትከተው ስትል ቆይ አንዴ ስላት ሳትሰማኝ ቀርታ ኖሮ የእጅን መፈናጠር አይታ ብቻ ፊቷን አዙራ ወረቀቱን መለሰችልኝ። ይህን ነበር የኢቫን የመስማትና የመናገር አቅም መኖር የተጠራጠርኩት። ወይ አምላኬ ይህን የመሰለ ውበትና ደምግባት አትረፍርፎባት አንደበትና ጆሮ ይንሳት። በመቀጽበቶች በሚለዋወጡ በሚሄዱ በሚመጡ በሚከረባበቱ ሀሳቦች ውስጥ የተነጦ ወረቀቱን ስታቀብለኝ ዝም ብዬ የመጣልኝን ነገር ብቻ ጽፌ መለስኩላት። ስምሽ ደስ ይላል ብዬ ነበር የጻፍኩላት። ቴንኪዩ የሚል ጽሁፍ በትልቁ ጻፈችልኝና እዛው ባለችበት አሳይታኝ መልሳ ከቦርሷ ከተተችው። ከኢቫ ጋር አስፈላጊ የሆኑ ነገሮችን ብቻ በጽሁፍ እያወሯት በተቀረው አይናይኗን ብቻ በማየት አመሸው። ኢቫን መናገርና መስማት ማትችል ሆና አገኛታለሁ ብዬ አላሰብኩም ነበር። በጭራሽም በጭራሽ። እቺን እርጎ የመሰለች ሴት እጁን ታጥቦ ሰርቷት ሲያበቃ የአንደበትና የጆሮዋን በር መዝጋቱ አምላክን ያስወቀሰ ይሆን እንዴ ስል ትቢያው እኔ አምላክ በገጠመልኝ አእምሮ ልመራመር ተፈራገጥኩ። ኢቫን በዚህ ሁኔታ ሳያት ለሷ የነበረኝ መልኳና መላ አቋሟ ላይ ጥገኛ የነበረ ስሜቴ ይበልጥ ወደ ውስጤ ሲያብብ በዛሽ ቅጽበት ታወቀኝ። የሚገርም ነው። ምን እንደሆነ አላቅም። የአንድን ሰው ደካማ ጎን ወይም ጎዶሎ የሚያስመስለውን ነገር ባወቅኩ ቁጥር ከመናቅ ይልቅ አዘኔታ ይሉት አድናቆት ብቻ ለዛ ሰው ያለኝ ስሜት ሰማይ ይነካል። አሁን ኢቫን ባልጠበቅኩትና ባላሰብኩት አጋጣሚ እንዲህ አንደበቷና ጆሮዋ ተቀልፎ አገኛታለሁ አላልኩም ነበር። ግን ቢሆንም ለዚች ልጅ የነበረኝ መልካም ስሜት ይሄን የጎደለ የሚመስል የእሷን ክፍል በማወቄ ይሄ ነው የማልለው ስሜት ስለ ኢቫ እንዳስብ ገፋኝ። ይህም በዛችው ቅጽበት ይታወቀኝ ነበር። ከኢቫ ጋር በነገርኳችሁ ሁኔታ ከምንጻጻፈው ወረቀት ይልቅ አልፎ አልፎ በሚጋጨው አይናችን ብዙ ተግባብተን ከካፌው ከወጣን በኋላ ኢቫን በኮንትራት ታክሲ ወደ ቤቱ አሸኝቼ እኔም ወደ ቤት ልመለስ የሜክሲኮ ታክሲ ያዝኩ። ኢቫ ስለ ኢቫ ለማሰብ አይቻልም። ኢቫ አይኖቿ ላይ በርካታ በአንደበቷ ሊገለጹ የሚችሉ ሀሳቦች ሲራወጡ ይስተዋላል። እነዛን አንደበታቸው በድምጸት ጦት ያልተተነፈሱ ስሜቶች ለማወቅ የማይጓጓ ጤነኛ አይደለም። በታክሲ ውስጥ ሆኜ ስለ ኢቫ ይሄ ነው በማለሉ ሐሳብ ተውጪ ከመች እንደሆነ ሳላውቀው ሜክሲኮ ደርሼ ኖሮ 50 ብር ለረዳቱ ሰጥቼ ኢቫን እያሰብኩ ቀልቤ ተሰርቆ ኖሮ መልስ ሳልቀበል 45 ብር ለረዳቱ እነሆ በረከት ብዬ ተቀምጬበት ከነበረው የባትሪ ቦታ ታክሲውን ከመቆሙ እንደፈዘዝኩና እንደደነዘዝኩ ወርጄ ወደ ሰፈር የሚወስደኝ ሌላ ታክሲ ሊሰድ ያኔ ነበር ቆይቶ ብዙ ከተራመርኩ በኋላ ትዝ ብሎኝ የነደደኝ። እንግዲህ የፍቅር መስዋዕትነት በትንሹ ከዚህ ይጀምራል። ወደ ሰፈር የሚያደርሰኝን ታክሲ ተሰልፌ ገባሁና ከሹፌሩ ጀርባ ካሉት ሁለት ወንበሮች በመስኮት በኩል ካለው ወንበር እግሬን ከጉብታው አኑሬ ተመቻቸሁና ሰው ጢም ብሎ የሞላለት ረዳት በሩን አንሸራቶ ገጥሞ መኪናው ተንቀሳቀሰ። ሳር ቤት አካባቢ ስንደርስ አፍንጫ የሚቆርጥ ጠረን ከሐሳቤ ያባነነኝ። መተንፈሴን ለጥቂት ጊዜ ከቦታው መኪናው እስኪርቅ ለመያዝ ሞከርኩ።
ወዲያው አለፈንዳልን ሹፌሩ ከፍላሽ ላይ በዘፈቀደ ዘፈን ያጫውት ጀመር። ሹፌሩ ምን ሾጣ አርጎት እንደሆነ ባላቅም በአንድ ወቅት በጣም ተወዳጅ የነበረ እኔም ብዙ የልጅነት ትዝታ ያለብኝ አንለያይም የተሰኘ የታምራት ደስታ አልበም እያንዳንዱን ትራክ በየተራ ለተሳፋሪው ያለ ተጨማሪ ክፍያ ያስቆመኩማል። ከማስበው ነገር ጋር መልእክታቸው ማይገናኝ ቢሆንም መንገዱ ባላለቀና በተዘጋጋ በየስክመኝ ድረስ በሙዚቃዎቹ ክፉኛ ተመሰጥኩ። በርግጥ አንድ ነገር አገናኝቷቸዋል። ፍቅር የሆነ ጊዜ አንዱ ነው አሉ ኤፍኤም ይደውልና ዘፈን ይመርጣል። የመረጠው ዘፈን እንዲው ዜማውን ስለሚወደው አይ ዊል ቢ ሚሲንግ ዩ ሚል የፒዲዲ ዘፈን ነበር እና ይሄ ዘፈን ኢሶ ይደውልና ፍቅር ለተያዘባት ሴት ይመርጣል። በርግጥ ይሄ ዜማ ጎሳዬ ወስዶ በአማርኛ ግጥም ቀይጦ ዘፍኖታል። እንዴት አርጎ ኡሽን ለሚሎ ማለት ነው። ይሄ ሰው ግን እንግሊዘኛውን ነበር የመረጠው እና ያኔ ደግሞ ፒዲዲ ተሰኘው ኡክ ራፐር ይሄን ሙዚቃ የተጫወተው በወጣትነቱ ተገሎ ለሞተው የራሱ ጓደኛ ቢጊ ለተባለ ሌላ ራፐር ነበር እንደ ማስታወሻ ነገር ናፍቀና ለሚል አይነት ይዘት ያለው ዘፈን ማለት ነው የተጫወተለት። እና ይሄ ያልኳችሁ ሰው ደውሎ ኤፍኤም ይሄን ዘፈን ለፍቅረኛው መርጧል። በቃ ፍቅር ያገናኛል ማለት ነው። አከተመ ጾታዊ ፍቅርና ሙዚቃ በተለይ በዚህ ዘመን ተመጋጋቢ ናቸው ቢባል ድፍረት አይሆንም። መንገዴን በታምራት ደስታን ሊያይም አልበም ታግዤ ወደ ሰፈሬ ስቃረብ ይበልጥ መንገዱ ተዘጋግቶ ኖሮ በደንብ የማድመጥና የመመሰጥ እድል አገኘው። ሌላ ጊዜ ቢሆን ወደ ሰፈሬ ተቃርቦ መንገድ ከተዘጋጋ ተናድጄ ወጥቼ በእግሬ ተቀረውን መንገድ ጠቅልዬ ነበር ቤተ ምገባው። ዛሬ ግን ታክሲው ተሳፋሪዎችን ለማራገፍ ሁለት እርምጃ የቀረው ቢሆን ራሱ ወደ ኋላ ቢመለስ ደስታዬ ነበር። እንኳን ሎርድ ይቅርና በታምራት ደስታ ካሁን በኋላ ምን ነገራችሁ ታሪክ ይሄ ነገር ከሆነ ከሶስት ወራት በኋላ ነው። ክረምቱ ገፍ የወጣበት ሰዓት ነበር። እኔና መናገርና ማድመጥ የተሳናት ኢቫ በግልጽ ፍቅረኛ ከሆነን ሁለት ወር አልፎናል። በመቲና በኔ መሐከል የተፈጠረውን ጉድ እስካሁን ከኔና ከመቲ ውጪ የፈሰሰ አይመስለኝም። ኤርመርንም አሁንም ድረስ ባየሁት ቁጥር የጥፋተኝነት ስሜት ውስጤን እንደደቃኛለሁ። መቼ ሁሉን ነገር አፍረጥጬለት ይቅርታ እንደምጠይቀው የሚያውቀው አንድዬና አንድዬ ብቻ ነው። ኢቫ የፍቅረኝነት ጥያቄን በራሴ የእጅ ጽሑፍ ሁሌም ከቦርሷ በማይጠፉት ስክሪፕቶና ወረቀቶች አማካኝነት አስፍሬ ከአይኖቿ የሽቷን መልስ ባቀረሩ አይኖቿ መጻፍ ሳያሻት ተረድቼ ሀ ብለን ፍቅርን በጋራ መቋደስ ከጀመርን እነሆ ሁለት ወራችን። ክረምቱ ገፎ ኖሮ የነመት ዩኒቨርሲቲም ተማሪዎችን ጠርቶ መቲ ወደ ጎንደር ካቀናች ቀናት አልፏል። መቲ በኔና በሷ መካከል ከተፈጠረው ስህተት በኋላ እኔ ክፉኛ የርመርን አይን በድፍረት ማየት ከብዶኝ ክረምቱ ቢያልፍም መቲ ግን ከአንዴም ሁለት ጊዜ ብቻችን እንድንገናኝ ደውላልኝ የነበረ ቢሆንም እኔ ግን ተቃውሚያት በዛው ቀረ። እነሆ የፍቅርን ማዕድ ከኤቫ ጋር ሀብለን ጀመርን። ኢቫን ከሴትነቷ በላይ ይሄ ነው በማልለው ሎጂክ ነው የተሸነፍኩላት። እስካሁን ባለን የወራት ጊዜ በራሱ አንድም ቀን ሴትነቷን ተመኝቼ አስቸግሪያት አላውቅም። መናገር ከምችለው በላይ የሳበኝ ውስጧና ማንነቷ ብሎም ጎዶሎ መስሎ የታየኝ ፓርቷ ነበርና ይሄን ግዙፍ በቢሊየን የሚመደብ ስሜት ላረክሰው አልፈለግኩም። ምናልባት ግን የእሷን ስሜት ሳልረዳ ቀርቼ ከሆነ እንጃ። በዚህ ሁኔታ ባለውበት ሰዓት ኢቫን ከተማ ዳር ይዣት በወጣ ብያሰብኩና እሁድ ቀን ጠብቀን አንድ ቀን ከዝኔን መኪናውን አስቸግረው መኪና ባልገዛም ለማንኛውም ብዬ ከግቢ ግራጁዌት ያረኩ ሰሞኑን ያወጣሁትና የተለማመድኩት የታደሰ መንጃ ፈቃዴና ብቃቴ እንዳይከዳኝ እየጸለይኩ የከዝኔን መኪና ይዤ በምልክት ማቀው የደብረ ዘይትን መንገድ ተያዝኩት። አላሳፈረኝም።
የደብረ ዘይትን መንገድ ምንም እንኳን ዲዳዋ እምወዳት ፍቅሬ ባትሰማውም ለራሴ የሚመስጡኝን ዘፈኖች በፍላሽ ያጫወትኩ ኢቫ አብራው ከኔ ጋር ብታጣጥመው እየተመኘው መንገዱን አሳብር ነበር። በመለስተኛ የከዝኔ ካሪና መኪና በመንገድ ላይ የኢቫን ስሜት አንድ አፍታ አይኔን ከመንገዱ አንስቼ ወደሷ በጣልኩ ቁጥር ከመቀጽበት መረዳት ይችል ነበር። የሚገርማችሁ ነገር የሆነ ቀን ላይ ካፌ ተቀምጠን አይኗን ብቻ አይቼ የሴቶችን ንጽህና መጠበቂያ እንደሚያስፈልጋት አውቄ ምንም ሳልላት ገዝቼ አምጥቼላት ነበር። የምሬን ነው የምላችሁ፣ እመኑኝ። በቃ ይህንን እንግዲህ ፍቅር ከሚል ስያሜ ውጪ መናበብ ከሚል ስያሜ ውጪ ሌላ ምን እንለዋለን? ዲዳ ከሆነችው ሁሌም ዝምታ የስሟ መጠሪያዋ ከሆነ የኔዋ ፍቅር ኢቫ ስር ሌላ ዝምታ ሲኖር እንዲሁ ይታወቀኛል፣ ይጨንቀኛል። ከኢቫ ጋር ከተግባቦታችን ወዲህ በአብዛኛው ስንግባባበት የነበረው የወረቀትና የስክሪፕቶ ጨዋታ ቀርቶ የምልክት ቋንቋ መማር ሳያሻኝ ከኢቫ ጋር ፍቅር ያግባባን ጀመር። ፍቅር ሁሌም ያሸንፋል። አሁንም ቢሆን ግን ከበድ ያለ ማብራሪያ የሚያሻው ጉዳይ ቢገጥመን መከራከር ቢያሻን ከኢቫ ቦርሳ ስክሪፕቶና በርካታ ተጠቅልለው የተጋደሙ የልሙጥ ጥሉቅ ቅጠሎች አይጠፉም። ድሮ ድሮ ብዙ ሰዓት ቁጭ ብለን እዛው በዛው ከመጻጻፋችን የተነሳ ወረቀቱ አልበቃ ብሎን የካፌ ጠረጴዛ ልብስ ያበላሸንበት አጋጣሚዎች አንድና ሁለት ብቻ አይደሉም። ከዛም አለፍ ሲል ደግሞ አፌን ሰፋ አድርጌ በከንፈሬ እንቅስቃሴ እንድትረዳ በሚል ፍጨረጨርም ነበር። ያኔ ታዲያ በዙሪያችን ያለው ሰው ሁሉ ጉድ ይል ነበር፣ የሚስቅም ጭምር ማለት ነው። ኢቫ አንዳንዴ ዝም በተባባልንበት ከየት መጣች ሳልላት ዘላ ከከንፈር የምትጣበቅባቸውና ክወ የምታረገኝ ጊዜዎች ቀላል አይደሉም። ኢቫ በተደጋጋሚ በጽሑፎቿ ስለምታደንቅልኝ እኔ ግን በመስታወት ሳየው ደባደቦ ለሆነው ከንፈሬ አድናቆት ትጽፍልኛለች። እኔ ደግሞ ኢቫ ጋር አንስቼው የምጥለው ምንም ነገር የለኝም። ሁሉም ነገሯ ውብ ነው። ፍቅር በአንደበትና በእይታ ብቻ ለመታሰሩን ለማሳየት እኔ በቂ ምስክር ነኝ። በሰው ዘንድ ጉድለት ሆኖ የሚታይ ነገር ለእኔ ፍቅር መጨመር ትልቅ ሚና አለው፣ ለእኔ ማለት ነው። ይልቅ ኢቫ ከየት እንደሆነ አላቅም፣ ያስለመደችኝ እኔም የወደድኩት አመል አላት። ኢቫ አንድ ላይ ሆነን ሰዎች ጫት ይዘው በሚገቡባቸው መናፈሻዎች እኔና ኢቫ በነጭ ፌስታል በርከት አድርገን የንጹህ ውሃ በረዶ ይዘን እንገባና ኢቫ በረዶን ከአፏ አስገብታ ቅዝቃዜው እንጥሏን ሊቆርጠው ሲደርስ ወደ እኔ አፍ ከአፏ ታሸጋግርልኛለች። እኔም የበኩሌን ሞክሬ ጉንጬን ሲቆረጥመኝ መልስላታለሁ። አፍ ለአፍ ገጥመን እንዲያስኖላየ መቼም ጤነኞች ናቸው አይልም። ይህንን መረዳት የምትችሉት እናንተ ራሱ በፍቅር ውስጥ ስትኖሩ ብቻ ነው እንጂ ከላይ ከላይ ለሚሰማውማ ምን ነክቷቸው ነው ብሎ ዞር ብሎ ምራቁን የሚተፋ የሚኖር ይኖራል። ኢቫ ስሟ፣ ንጽህናዋ፣ ደርባባነቷ ሁሉ ነገሯ የሚማርክ ነው። አሁን ወደ መኪናችን ልመልሳችሁ። ደብረ ዘይት ደርሰን ከአንድ ዘናጭ ሪዞርት ዘዋልን። ከሪዞርቱ ገብተን መኪናዬን አቁሜ ሳበቃ ክፍል ያዝን። ወደ ውጭ ወጥተን የቢሾፍቱን ሐይቅ ነፋሻማ አየር የማግን ለመጻጻፍ እቅድ ቢኖረንም እኔም ኢቫም ከጉዞ ድካምና ከአልጋው አጓጉነት ይሁን እንጃ ብቻ ከአልጋው ተዘርግተን ለተወሰነ ሰዓት አይናችንን ጨፍነን ከተንጋልንበት እኩል አይናችንን አንስተን ስንተያይ ተገጣጠምን። ረጅም ደስ የሚል መሳሳም በአግባቡ ተነጥፎ የነበረው የአካባቢውን መልካም ገጽታና በአቡጋያ ሐይቅን መጋረጃ አልፎ በግሉል በሚያሳየው መስኮትና እሱ ላይ በተደረበ ነጭ ብርሃን አልፎ በሚገባ ብርሃን ጻዳ ሆኖ ከሚታየው የሀገር ጥለት አልጋ ልብስ እስኪመሳቀል ድረስ በተመስጦና ስሜት ተሳሳምን። ደፍሬ በፓካውት የነበረችውን ኢቫን የፓካውቷን ትከሻ ፈልቅቄ ለማውለቅ እምቢኝ ሲለኝ ባረገችው ነጭ ቦዲ መለስተኛ ትሙ ከሚል ጡቶቿ ላይ በፍቅር ጣቶቿ አልሰነፉም ነበር።
ወዲያው ግን ሁለታችንም ነፍስ ገዛንና በነፋሻማ የሃይቅ አየር መንፈሳችንን ልናድስ ከኢቫ ጋር ከውጭ እኔም እሷም የጻሃይ መነጽራችንን ከአይናችን ፊት ደንቀረን ከከፍታ ተቀምጠን ጥቂት ሰዓት በነፋሻማ አየር ታግዘን ዙሪያ ገባውን ስናደንቅ ባርመሙ ሁለታችንም ቆየን። ትንሽ ቆይቶ ግን እኔ በዚህ ነፋሻማ አየር ከኢቫ ጋር መነጽር ከደነቀርንበት የአይን ጓዳችን ፍተሻ የገላግለን ዘንድ ወረቀትና ስክሪፕቶ ከኢቫ ቦርሳ ውስጥ ላመጣ እኔ ጃኬትና ቁንጣና መሰል ቅያሪዎች ያስኩበት ፒሴንም ጨምሮ ማለት ነው እሷ ደግሞ የእጅ ቦርሳዋን ሳይቀር ካኖረችበት ክፍል ተመልሼ ገባሁና ወረቀትና ስክሪፕቶ ከሷ ቦርሳ ይዤ ተመለስኩ። ሶስት ወር ሙሉ አንስቼላት ስለማላቀው ስለቤተሰቦቿ ጉዳይ በጽሑፍ አንስቼባት መቸካቸክ ያዝን። ይህኔ ነው አንዳሽ ዱብዳ ከችክቸካችን መሃል ዱብ ያለው። በችክቸካችን ሁለት ልሙጥ ሉክ ከፊትም ከጀርባም ጨርሰን ኑሮ ሶስተኛ ሉክ ይዘን ነበር። ይህን ስሰማ ማለት ነው በችክቸካችን መሃል ስለቤተሰቦቿ ጉዳይ ተነስቶ አባቷ ከሌላ ወልዷት ኖሮ ከእናቷ ጋር ስትኖር ቆይታ ድንገት እናቷ በጠና ታማ ስትሞት ጊዜ ከነበረችበት ሴሚሲ አባቷ በኪራይ ሲያግዛቸው ከነበረው አፓርታማ አሁን ቤተሰብ ወደ መሰረተበት መስቀል ፍላወር አካባቢ ካለ ግራውንድ ፕላስ 2 ቤት እንዳመጣት ኋላም የሷ ታናሽ ከሆነች አባት ካሁኑ ሚስቱ ከወለዳት እህቷ ጋር ሳይስማሙ ቀርተው ከበርካታ ወራት በፊት በሆነ ጉዳይ ተጋጭተው ከሰነዘረችባት ጥፊ በኋላ መስማትም ሆነ መናገር እንደተሳናት በዛ የተነሳ እሷም ተስፋዋ እንደጨለመና ቤተሰቡም ሰላሙን ካጣ አመት ሊደፍን መሆኑን ስትጽፍልኝ በተቀመጥኩበት ፈዝዤ ደንግዤ ቀረው። እኔ ኢቫ በዚህ ምክንያት የመጣ ሳይሆን በተፈጥሮ መስማት የተሳናት ነበር የምትመስለኝ። ጉድፈላ የባቡጋ ያቀዝቃዛ ነፋሻማ የጥቅምት አየር በድንጋጤ ከብብቴ የሚመነጨውን ሳይሆን የሚፈሰውን እሚጎርፈውን ላብ ሊያደርቅ አልቻለም ነበር። እንዲህ ያለ ታሪክ ከዚህ በፊት ማን ነበር ያጫወተኝ? ዞረብኝ። እንዴ መቲ? አዎ እሷ ነበር ታሪክ የነገረችኝ። እና ኢቫ የመቲ ታላቅ ትሆነሽ ማለት ነው? አካደሽ ጫወታ አድ ወይ ስሙን ሲሳይ ዋጋም የለ። እንኳን እንዲህ ያለ ዱብዳ ሰምቼ ተደናግጬ ይቅርና ወትሮም ትንሽ የከፋኝ እንደሆነ አይኔን ብቻ በማየት የምትረዳው ኢቫ መደናገጤና መርበትበቴ ታውቋት ደጋግማ እየጻፈች ብትጠይቀኝም በእቷ ጥፊ ልሳኗን ማጣቷ ያልጠበቅኩት እንደሆነብኝ ከመግለጽ ውጪ ትንፍሽ ያልኩት ነገር አልነበረም። ኢቫም አላስጨንቀውም ብላ ይሆን ወይ ደግሞ ተታላልኝ ሳትቆፋፍር ተወችኝ። ሳይታወቅን ጊዜው ሄዶ ኖሮ ደርሰን ለመመለስ አቀደድ የነበር ነው ተሰርዞ እኔም ማለቀዬ ጋር ደውዬ አስፈቅጄ እሷም እንዲሁ ቴክስት አርጋ የምታስፈቅዱ አካል ጋር አስፈቅዳ ልናድር ወሰንን። በቅንጡ ሪዞርት ተምነሸነሽን። ፀሐይ ልትጠልቅ አካባቢ ከሪዞርቱ ያለው ድባብ ይበልጥ መንፈስ የሚያድስ ነበር። እኔ ኢቫ በመቲ በአባት በኩል እህት የመሆናቸው ጉዳይ አስበርግጎኝ የነበረ ቢሆንም ምን እንደሆነ እንጃ ሲቆይ የለቀቀኝ የኢቫን አይን ብቻ እያየው ከደብረ ዘይት ነፋስ ጋር በፍቅር ነፈስኩ። ጨለምለም ሲል ከኢቫ ጋር በጊዜ ራት በላንና ተመልሰን ከክፍላችን ገብተን ኑሮ ለመጀመሪያ ጊዜ ከኢቫ ጋር አንሶላ ልጋፈፍ ግድ ሆነ። ከክፍላችን ከመግባታችን ወትሮም ኮብራ የሆነችው ኢቫ ተጠምጥማ ምላስ ከምላስ በሚያፋትግ የተመስጦና የንጹህ ፍቅር መሳሳም ፍቅር ተለዋወጠን። አድርጋው በነበረችው ፓካውቶ ላይ ሲጨላልም የደረበችውን ወፈር ያለ ባለ ኮፍያ የወንድ ሹራብ
ከላላይ ገፎ ለመጣል ሁለቱም ጆቼን መጣቀም ነበርብኝ። እኚህ ጆቼ ከውስጥ ላረገችው ነጭ ከሰውነቷ ላይ ተጣብቆ ከጥቶቿ በላይ ያለውን ሳንቃ ደረቷን ሳይከልልባት አባቷ ልደቷ ቀን ያበረከቱላትን የወርቅ ሀብል ላልሸፈነው ፓካውቷ ማልሰነፉም ነበር። ምን አለፋጩ ከኢቫጋ ጎብኝቾ በማላቀው የፍቅር መስክ በፍቅር ፈረስ ከፊት አስቀድሚያትና ልጓሙን ጂ ሽምጥ ሽምጥ ጋለብን። ተንሸራታቹን ያለንበት መስኮትን ሳንዘጋው ቀርቶ መጋረጃው ከባቡ ጋር የውሃይቅ በሚነፍሰው የህይወት ንፋስ ሊንገላታ ግድ ነበር። መብራቱን አጥፍተነው ስለነበር እኔና ኢቫ ከነፋሱ ጋር ከውጭ አብሮ በከፊል ከገባው የሪዞርቱ ብርሃን መጠነኛ እይታን የሚሰጠው ክፍል እኔም እሷም ስሜታችን ያለመሸማቀቅ በተመቸን የፊት እንቅስቃሴ እንድንገልጽ ያገዘን ይመስላል። ኢቫ እንደበቷ ወትሮም ተቆልፎባት ኖሮ ሲቃዋ ከጉሮሮዋ ትናግ ለማፈንገጥ ትግል ሲገጥም ከጆሮ የጠልቆ ኖሮ ወንድነቴን አበረታው ጀገንኩ። ኢቫ መሃል ላይ አንደበት ዳግም ተሰጧት ወዲያው የተነጠቀች ይመስል ከሙሉ ትንፋሽዋ ድንገት ሩቡን ጮህችና መልሶ ተቆለፈ። ፈዋሽ ወንድነቴ ካመናችሁኝ አንድ ነገር ልንገራችሁ፣ ኢቫን ከነ ክብሮ አገኘዋት እማዬ ትሙት ስላሽ ከላይ ለተነስቼ ቁና ቁና እየተነፈስኩ እንደተንበለበልኩ ከጨለማ ያልተሻለ በሚመስለው የክፍሉ ብርሃን ላይ አፈጠጥኩ። ኢቫ ከጎኔ እግሯ ከወዲያ ወዲህ እንደተንከላወሰ ተንበልብላለች። ትንፋሿን ሰብስቤ ቀዝቃዛውን ንፋስ በምሽት ሳንፈልገው የሚመግበንን የመስኮቱን ክፍተት ልዘጋ ተነሳው። መስኮቱን አንሸራትቼ ገጠምኩና መጋረጃውን በሚገባ ሸፋፍኜ ከተመሰቃቀለችበት ራሷን እንደ ፐዝል ገጣጥማ ተሰካክታ ካልጋ ልብሱ ውስጥ በዝግታ ምትመሽገውን ኢቫን አየኋት። እስከዛሬ ከሴቶች ጋር ሶላ ተጋፍፌ ዳግም ሳያቸው ያልተሰማኝ ስሜት ከፍቅር ግልቢያ በኋላ በውሃ ከለሩ መስታወት በመጋረጃው አልፎ በሚገባው የብርሃን ጭላንጭል ኢቫን አይቻት ተሰማኝ። በዝግታ ቀስ ብዬ እርቃኔን ሆኜ ከመስኮቱ ተራምጄ በሩን ሄጄ ለግልቢያ ቸኩለን ሳንቆልፎ ቀርት ነው የነበረውን በር ቆልፌ ተመልሽ ከንጹህ አልጋ ልብስ ውስጥ ካለ ሌላ ጻዳ ንጹህ አንሶላ ገልጬ በዚህ ሰዓት ዓለም ወደ ሆነችው ኢቫ ሰርጌ ተጠጋው። ኢቫ የኔ ፍቅር ከኔ ውጪ ማን አላት? መኖርስ አላት? ግድ የለም ቤተሰቦቿ ማያስወጣትም በብር በኩል። ግን እኔ የሚሰማኝ ከኔ ውጪ ማንም እንደሌላት ነው። በቃ ይህንን በፍቅር ካልሆናችሁ ልትገነዘቡት አትችሉም። ጀርባዋን ሰጥቻት ፊቷን ወደ መስኮቷ ዙራ ባለችበት እንደ እንሽላሊት ተስቤ ከኋላዋ ሳቅፋት የድካሙ ዙዋ አልደረቀም ነበር። ድንገት እጄ ከጡቷ አልፎ ወደ ደረቷ ሲያሻቅብ እያለቀሰች እየተንሰቀሰቀች እንደሆነ ታውቆኝ ፊቷን በመዳፌ እንድትዞር ምልክት ሰጥቻት ስትዞር ወደ ከንፈሯ ስታደፍ በእንባ የጨቀየ ፊቷ እጄን አዳለጠኝ። የደስታ ቢሆን ነው ብዬ ልረዳት ግድ ነበር። ኢቫ ከዚህ ቀደም ጥንዶች ከመሆናችን በፊት እንደነገረችኝ ወንዶች ሁሌ ማማላይነቷን አይተዋት ይቀርቧትና መስማትና መናገር እንደማትችል ሲያውቁ ይሸሿት እንደነበርና ይሄም ሞራሏን እየነካት በጥፊ ያደነቆረቻትን እህቷን በሳጥናይ ልቦታ ስላት ልትጠላት ግድ ነበር። ኢቫ አፍንጫዋን በአንሶላው እየጠራረገች ዞረችልኝ። ከንፈሯን በሱሱ ስሚያት ሳበቃ ምቹን ትራስ ተንተርሽ እንደተጠጋኋት ተመቻቸው። ኢቫ ከአሟሟቅነው አልጋ ጨክና ተነስታ ፎጣ ይዛ ወደ መታጠቢያ ቤት አመረች።
ጧት በጊዜ ከኤቫ ቀድሚ እኔ ነቀው ሀቤት እንዴት ደስ የሚልን ቅልፍተኛው መሰላችሁ የኤቫን ባላቅም ኢቫን ወደ መታጠቢያ ክፍል እንደሄደች ይዞኝ የጠፋውን ቅልፍ ወደ ልቦና የመለሰኝ ጧት ላይ ሽንቴን እንደወጠረኝ ነበር ሽንቴን ሸንቼ ከአልጋው ስመለስ ኤቫ በጀርባዋ ተገልብጣ የፊቷ ጸዳል አብርቶ እንቅልፍ በጠገበው አይኗ ነቅታ ያስተዋለችኝ ደረስኩባት እርቃኔ ነኝ ነዝሩ ኑሩ ስሸና ቀለል ብሎት የላመጠ ያዳም ልክቴን ከግራ ቀኝ ከጭኔ ያማታው ተጠግቼ የጧት ትንፋሽዋን ሳልጸየፍ ከባቦ ጋያ ንጹህ ነፋስ መረጥኩት ሳምኳት ቀስ በቀስ ተማሙቀን ኖሮ ከነጩ የፍቅር ፈረሳችን ተቆናጠን የፍቅርን ሽምጥ ግልቢያ በሰመመን ያለች ከሚመስለው ይቫጋ ሸመጠጥን ቀናችንን ብሮአርገን ለፍቅር ገብረን ባርከን ጀመርነው ሻውሮስ ጀውጥቼ ለሶስት 25 ጉዳይ ሲሆን እኔ ቀለል ባለ ቂያሪ ቁምጣ ይባ ደግሞ ይከብሯን መገርሰስ ተከትሎ በመጣባት መጠነኛ ህመም ትንሽ ተጫጭኗት በሹራብና የተተለተለ ጥበብ ባለው ሚያምር ጭንዋጋ በሚቀር ጂንስ ሾርቶና እኔ ከላይ ሰፋ ያለ ሹራማ ቲሸርቴን አማስዬ ከክፍል ወጣን ቁርሳችንን ሁለታችንም እንቁላል ሳንድዊች አዘን ይባው ተትስታዝ እኔ ሻያዘስኩ ሁለታችንም የጻይ መነጽራችን ተቀብለን ስናበቃ ዞር ዞር ብለን የአረፋ ደጻይ ካልበገረው መንፈስ ከመያድሰው ነፋስ ተካፍለን ወደ ክፍል ተመለስን ኢቫ ደከምከም ብሏት ኖሮ ጋደም ስትል እኔ ፒሲን አውጥቼ ጀመርኩትን ስታርታፕ የተሰኘ ተከታታይ የሆሊውድ ፊልም ለመለከት ኤርፎኔን ከጆሮዬ ከመሰክሰጌ በፊት ኢቫ ጋደም ካለችበት የሹራዋን ኮፍያ ሸሽታ ረጌ በመጠነኛ ርዝመት ባለው ጸጉሯ የተሸፈነውን አንገቷን ጸጉሯን ሸሻ አረጌ በሱሱ ሳምኳት በስታርታፕ ፊልም ሳላሰቦ ተመስጬ 2 ሰዓታት አልፎ ይኖሮ ሰዓቱን ድንገት ሳየው ለሰባት 10 ጉዳይ ይላል 6 ሰዓት ከ52 ደቂቃ በጊዜ ተነስተን ሸገር ገብተን መረጋጋት እንዳለብን ታውቆኝ ማየውን ፊልም አቋርጬ ኢቫን ከወሰዳት ጭልጥ ያለ እንቅልፍ ቀስቅሻት ፊቷ ወስቶ ከእንቅልፏ ለተነሳችው ኢቫ በመልከት ልንሄድ እንደሆነ ነግሬያት በመከራ ነቀዋት ወደ መታጠቢያ ቤት ገብታ ለረጅም ሰዓት ቆየችና የታጠበ ፊትና እጇን ያረጋገፈች ተመለሳ ወደ እኔ መጣች ኢቫ የኔ ፍቅር አምላክ ብሎ ይሄን ከአንደበቴ ሲፈልቅ ከወረቀት ይልቅ በጆሮ እንድትሰማ አመኛለሁ መሻት ብቻ ነው የሚጠበቅብ እግዚአብሔርን ፍራ ማን ትደናለ እሚለው መዝሙር ትዝ አለኝ ታወሰኝ በፍጥነት ፒሲን አጠፋፋውና እቃዎቻችንን መሸካከፍ ያዘችውን ኢቫን ማገዝ ገባው እቃችንን ሰብስበን ስንጨርስ ዱዱዋ የልቤን ንግስት ኢቫን ከፍሉን ለቀን ከመውጣታችን በፊት ልቧ ቀጥ ያለ እስኪመስላት ድረስ መጥጬ ስሚያት ከፍሉን ለቀን ወጣን ኢቫ ከላይ የለበሰችውን ወፈር ያለ ሹራብ አውልቃ ከሻንጣው ከተተች ሌላ ቀያሪ ከያዘችው ከሰውነቷ የሚጣበቅ እንዲሁም የወገቧን መከተትና የጡቶቿን መጠነኛ ግስፈት ስንጥቃቸው ጋር ከበወዙ የጡቶቿ የስንጥቅ ርዝመት የሚያሳብቅ ውሃ ሰማያዊ ፓካውት ከላይ ለብሳ ተውሾ ወደ ነበረው የከዝኔ ካሪና መኪና ሻንጣውን እንዳያስኩ የፀሐይ መነጽር የደነቀርኩት እኔ እንዲሁም ዓለሜ ኢቫ የማትረሳ ጡ ማዳርና ውሎ ያሳለፍንባትን ክፍል ለቀን
7 ሰዓት ከ34 ደቂቃ ሲል ወጣን። መኪናውን ዳቆምኩበት ስፍራ ያመረን ማታ ደውላ ያነሳውላት ማየጋ ደውዬ ያወራት ከመኪናው ድርሰን እማየን ተሰናብቼ ከመኪናችን ጋቢና ሰረግን ጉዞ ወደ ሸገር ጥዑም ትዝታን ከቢሾፍቱ መንደር ጥለን መንገዳችንን ከመጀመራችን በፊት ከስልኬ ጋር በብሉቱዝ ያገናኙት የመኪናው ስፒከር ሆምብዬ አስሼ መርጬ ማጫውቶን መዝሙር ወደ ጆሮ ያፈሰሰ ነበር። መዝሙሩ ትንሽ ቆየት ከመአለቱ የተነሳ ድምጹ የታፈነ ቢመስልም ለኔ ግን እንደ አጆራ ፏፏቴ ድምጽ በሚገርም ጥራት ከጆሮ የገብቶ ከልቤ ሲጻፍ ይታወቀኝ ነበር። ኢቫ አብራኝ ብታደምጥሻትኩ መሻት ብቻ ነው የሚተበቀብ እግዚአብሔርን ፍራ አመንትድናለ ሻት ብቻንን ተበቅብ እግዚአብሔርን ፍራ አመንትድናለ አይል ነበር። ኢቫ ወሰዳትን ቅልፍ አነቃቅቷት ኖሮ ልክ እንደመረቀነ ሰው አይኗን ፍጥጥ አረጋ ያለምንም የድካም ስሜት በአዲሱ መንገድ ወደ ሸገር ቀዘፈን። ልክ ከአዲስ አበባ ውጪ እንዳሉት መንገዶች አዲስ አበባ ውስጥም ሰፋፊ አውራ ጎዳናዎች መኪኖች ባይዘጋጉባቸው ምንኛ ሸገር ገነት በሆነች ከክርፋቷ ውጪ። ሸገር ዘንደርስ ኢቫን ከመስቀል ፍላውራ አካባቢ ጥያት የመጨረሻ የሰነብትም ጭምር ሳምኳትና ወረደች። ከመስቀል ፍላውራ ቀጥታ መኪና ላሳጥብ ወደ ሰፈሪ ጄ ላቢያጁ አስደርጌ መኪናዋን ይዤ ከዘኔ ጋር ከነፍኩ። ባለ ሁለታዬ የሆነችውን መኪና አስረከብኩና ወደ ቤት ታክሲ ተሳፍሬ ተመለስኩ። ቤት ደርሼ እናቴን ሳምኳትና ትንሽ የድካም ስሜት ስለተጫጫነኝ ስልኬን ከቻርጀር አዋድጄ ቀጥታ ከመኝታ ክፍሌ ገብቼ መሸኩ። ጭንቅላቴ ከኢቫ ጋር ባሳለፍኩት ጥዑም የፍቅር ጊዜ ደስታ ተሰምቶት እግዚአብሔር ደስታን ፈጥሮ ሊያስደስት ሲፈልግ ከእድሜ ሁሉ አንድ ቀን ሊመርጥ እንደሚችል እያሰብኩ እንዲሁም ደግሞ እንዲሁ አትኑር ስትናደድ ኑርም ካለ እንደማቱሳላ 900 ምናምን አመት ብትኖርም ስትበሽቅ ስትናደድ ከዚህ ሁሉ ተርላና ደስታ ምንም ሳትቀምስ እንደምታልፍም እየታወቀኝ አሰብኩ። በዚህ ብደነቅም በሌላ ጉዳይ ደግሞ መጥቲ ከዚህ ቀደም የነገረችኝ ንጉድ ኢቫ ደግማልኝ እህት መሆናቸው ማውቂ አውቆኛል። ኤርመርን ከመች ቅርታ ጠይቄ የተነፍስ በመለበስ ሰዓት ጭራሽ ኢቫ ከገዛቷ ጋር በዝሙት እንደወደኩ ያወቀች እንደሆነ ዓለም የሆነችውን ኢቫን እንዳላጣት ፈራው። ኢቫ ባሁኑ ሰዓት ፍቅሯ ሙሉ ያረገኝ ህዋኔ ነች። አብትና ንብረት ሞልተው ፍቅር ከሌለ ከንቱ እንደሆነ ታላቁ መጽሐፍ ይናገራል። በዛ ላይ ኤርመር ያላወቀው ግዙፍ ኃጢያትም ሰለባ ነኝ። እነዚህ ነገሮች ጭንቅላቴን ቢወጥሩትም ከኢቫ ጋር በነበረኝ የጋመ የፍቅር ጊዜ ትዝታ ተረተው የዋላ ዋላ እንቅልፍ አሸለበኝ። ፍቅር ከሁሉ ይበልጣል። ጭልጥ ያለ እንቅልፍ ወስዶኝ ኖሮ ከምሽቱ 4 ሰዓት አልፎ ከእንቅልፍ የነቀው ትነሳ ድካሜ ቢለቀኝም መንገድ ላይ ከኢቫ ጋር በጣፋጭ ነገሮች ሸውደኑ የነበረው ሆዴ ባዶን ቀርቶ ኖሮ ይንጫጫ ይዟል። ነቃውና ፊቴን እያሻሸው ወደ ሳሎን ከመቆው የቤተሰብ ስብስብ ብሄድ ቡና አብቅቶ ኖሮ ሁሉም ወደ መኝታው ሊንደረደር ሲንጎዳጎድ ነበር የደረስኩት።
ፊቴን ለብ ባለው አታጥቤ ራቴን አጠርጌ በልቼ ንጹህ አከለብስኩበት የማየ እጅ እቤት እንደምበለው ለሆዴ ተስማማና የጣፈጠ ምግብ ከሆዴትም አላገኝም። ከቤት ወጥቶ የወንደላጤነት ኑሮ መክፋቱ እንደ ተራራ መክፋት የሚታሰበኝም አንድም ለዚሁ ነው። እንግዲህ የሰኞ ቀን ውሎዬ ሰኞ ሳይመስል ከዊኬንዱ ጋር ተደምሮ ሳይረዝም እንዲው አለፈ። የልቅለሊቱ ሳይረዝምብኝ አይቀርም። ከምሽቱ 4 ሰዓት ነቅቼ ምን አይነት እንቅልፍ ካሁን በኋላ እንደሚወስደኝ እንጃ። ቀን የቀጠልኩትን ፊልም ያለኝን ሲዝን ሙሉ አይቼ ጨርሼ ለማደር አቀጄ የጧቱ እንቅልፉን ሳይጠግብ አይኖቹ ከረጢት እንዳበጁ ታክሲ ሊጋፋ ያለበቂ እንቅልፍ የሚነሳው ስሞን ሲሳ ያሳዘነኝ ወደ መኝታ ክፍሌ ሄጂ ፒሴን ከፈትኩ። እንግዲህ ተቀረው ደግሞ በሌላ ክፍል ነግራቸዋለሁ። ወደ ታዳሚያን ሰላም ቆዩልኝ። ቀናቶችና ወራት እንደምቧ እየፈረጡ ነጎዱ። ወራት አለፉ። እኔና ኢቫ በፍቅር ዓለም ውስጥ ነን። ኤርመር ሁሌም በዚህ ስሜት ልክላ ፍቅራት የምችል ጓደኛ እንድትኖረኝ አልጨቀጨቀኝ ጊዜ አልነበረ። ምንም እንኳን ኤርመር አይነ ውሃውን ባየሁት ቁጥር ኃጢያቴ ነፍሴን ቢያደማትም በተሻለ መጠን በየዕለት ተዕለት የኢቫ ወሬ ሳይደነቅ አልቀረም። እኔ እንደሆነ ስለ ኢቫ ቀኑ ሙሉ ብትተረተርለት የሚሰለች አይመስለኝ። ለኤርመር በጣም የገረመው ጉዳይ ደግሞ በእኔ የበፊት ግራ የገባው አቋም ዛሬ መስማት ለተሳናት እጮኛ የነበረኝ ቦታና ጊዜ ነበር። ደስታዬ ደስታው ነበርና እሱም ተደስቷል። ከጊዜ በኋላ የሆነ ሌሊት ቴሌግራም ላይ ከኢቫ ጋር ስንጻጻፍ ቆይተን ኢቫ ከተኛች በኋላ እንቅልፍ አልወስድ ብሎኝ ኖሮ ኦንላይን ላይ መቲን አገኘኋትና ሃይ በሚል መነሾ ቻት ጀምሬያት ስለ ትምህርትና ስራ አውርተን ስናበቃ እህትሽ ደህና ነች ወይ ብዬ ጠየቅኳት። ማንን ለማለት እንደፈለግኩና ቲጂ የምትባለውን እንደሆነ ለመጠየቅ የፈለግኩት ስጠይቀኝ ስንት እህታለሽ ብዬ ጻፍኩላት። ዛሬ ጤና የለም ወይ ረሳህ ወይ ነገር ያህል ነበር። ያው አንድ ናት ከአባት የምትወለደዋ አለችኝ። እና ታዲያ ስሟ ማን ነው ብዬ ስጠይቃት ትግስት እንደሆነ ነገረችኝ። እንዴ ኢቫ የተለየ የቤት ስም ይኖራት ይሆን እንዴ? ገረመኝና ሌላ የቤት ስም አላት እንዴ ብዬ ስላት እንደሌላት ነገረችኝ። ነገሮች ተገለባበጡብኝ። መቲ ባልታሰቡ የኔ ጥያቄዎች መደጋገም ሳትገረም አልቀረች መሰለኝ። ለምን ይሄን ሁሉ ማወቅ እንደፈለግኩ ስጠይቀኝ አይ ዝም ብዬ ነው ምንም የተለየ ነገር የለውም ብያት እንደተወሳሰብኩ ባይላት ስል በነገራችን ላይ ብላ አሁን እህቷ ያለችው ባህር ዳር ወንቅሸት ገብርኤል ከተባለ ገዳም እንደሆነና እዛ የሱ አይነት ችግሮች ያለባቸው ሌሎች ወጣት ንስቶች እንደተፈወሱ ተሰምቶ እዛ ከሄደች 3ኛ ቀኗ መሆኑን ነገረችኝ። እኔ ደግሞ ኢቫን 3 ቀን ሙሉ አላገኘኋትም በስልክ ከመጻጻፍ ውጪ። ደሞ እዚህ ቦታ ይጃለው ማላለችኝ።
ለማንኛውም ነገ ከሰራ ሶጣ ላገኛቱ ስኝ ተኛውና በበነጋው ኢቫን ከሰራ ሶጣ ቀድሜ በቴክስት ካሳወቀት በኋላ በዛው መሰረት አገኘዋት። ኢቫ ባራራ ልጅም ስለዚህ የምትይትና ኢቫ የተለያየ ልጅ ማለት ነው። ዋው እግዚአብሔር እንዲጭንቀላት ላይ ያለውን ጭንቀት ቀስ በቀስ ሊያቀልል ሲፈልግ እንዲጀምሯል። ኢቫን ደስ የሚል የፍቅር አጥራልሽ ቆይታ ካረግን በኋላ ሸኝቻት ወደ ቤት ተመለሰ። ከጊዜያት በኋላ ኬርመርጋ ወክያረግን ደስ ብሎት የምትይት በሄደችበት ገዳም ፈውስ አግኝታ ጆሮዋ ዳግም ማድመጥ ይችላልና አንደበቷ ተፈቶ ዳግም ሰው ሆኖ እንደተመለሰች አጫወተኝ። ወዲያው ከአይምሮ የመጣው ኢቫን አፈቅርሻለሁ የሚለውን ቃል ከጆሮዋ ልኬ እሷም አድምጣኝ እኔም አፈቅራለሁ የሚለውን መልስ ዳግም እሷም ተፈውሳ ስትመለስልኝ ነበር። ዛሬ ነገ ሳይባል ኢቫም እግዚአብሔር ከመረጠው ቦታ ሄዳ የምህረት እጁ ሊዳብሳት ይገባል ስል ደወልኩላት። ለምን እንደሆነ አላቅም በዚህ በተባሉ መንፈሳዊ ቦታ ኢቫ ተፈወስ ማትፈወስም የሷ አይነት ተመሳሳይ ችግር ያለባት የምትይት ፈውስ ለኔ ትልቅ አስተያየት ያረኩበት ጉዳይ ነበር። ያንቀምሽት ነበር ከየርመርጋ በተለያየንበት ቅጽበት መትጋ ደውዬ የንኳን ደስ ያለሽ መልእክት ያስተላልፍኩላት። ኤርመርም ስለኢቫ ጉዳይ የተወሰነ ሹክ ብሏታል መሰል ላንተም የእግዚአብሔር ተአምር ይቅረብ ብላ መልካም ምኞቷን ተመኝታልኝ አብቀታ ተሰነባብተን ስልኩን ዘጋ ነው። በበነጋው ከስራው ጥቼ ኢቫን አገኘዋት። ሰው ጉድስኪል ተቀምጬ ስጠብቃት ከነበረው ካፌ ስትመጣ ከንፈሯን ምጥጥ አርጌ ስሜ በታላቅ ደስታ ተቀበልኳት። ትንሽ ካገጓት በኋላ ስለ ጉዳዩ በዝርዝር ስጽፍላት ብዙም ሳትደነቅ በቸልተኛነት ሙዳ ነበበችው። ሳይገርማት ቀርቶ ሌላ ጨዋታ አነሳች። እኔ ግን ሆን ብዬ የጨዋታውን ኩሮ ወደዚህ ጉዳይ ያዞርኩ። በቅርቡ ፕሮግራም ይዘን ወደ ባህር ዳር የመትት ከተፈወሰችበት ገዳ መሄድ እንዳለብን ነገርኳት። ኢቫይን ነገር ደጋግሜ ስጠይቃት እግዚአብሔር ሊፈውሰኝ ከፈለገ እዚህም የሚከለክለው የለም የሚል ይዘት ያለው መልሶችን ደጋግማ ትጽፍልኛለች። ብላት በሰራት በቀላሉ ልትረዳ አልቻለችም። እኔ ደግሞ ያለ ነገር እንዳላደረቃትና ምክንያት እንዳለው አመኝ ኑሮ መጨረሻ ላይ ግትር ብትሆንብኝ ጊዜ አይ ምትል ከሆነ የኔና ያንቺ ነገር ያበቃለታል ለሚል ማስፈራሪያ ሆን ብዬ ጻፍኩላት። የሰጠችኝ መልስ ግን ልብ የሚሰብር ነበር። በክረክራችን ልንጨርሰው ካልነው ሶስተኛው ልሙጥ ሉካችን የመጨረሻ አረፍተ ነገሯ ምን ነው ሚስቱ ዱዳናት እንዳትባል ፈራ እንዴ የሚል ነበር የጻፈችው። መልስ የመጻፍ አቅም እንኳን አልነበረኝም። ለግማሽ ደቂቃ ያረፍተ ነገሮቹ ፊደላት በእይታ ይቀየሩ ይመስል እያከታተልኩ አየኋቸውና ወደ ኢቫ ቀናስል በጻፈችው ነገር የተሰማት ልበ ሙሉነት ካይኗ እየተነበበ አፍጣ ተኛለች። አይኔን ሳላርገበግብ ትክ ብዬ ግማሽ ደቂቃ ለሚጠጋ አየኋት። እይታዬ ቡዝዝ ሲልብኝ የአይኔን ሽፋሽፍት ለመጨፈን ተገደድኩ። ይህኔ ሳያስፈቅደኝ ከአይኔ አቅርቦ የነበረውን ባወፍሮ በሁለቱም ጉንጮች የተንኳሉ ሲወርድ ታወቀኝ። ኢቫ አሁንም አፍጣብኛለች። ከዚህ በኋላ ለኢቫ ምንም ሳልተነፍስ ዝም እንደተባባልን ከካፌው ለቀን ወጣን። ወደ ቤቷ ሸኝቻት እኔም ተመለስኩ። ያን ዕለት ምሽት ውስጤ እንደተረበሸ ጤነኛ ሳልሆን ካልጋው ጥቼ ሳይቀር በሐሳብ በግኝ እየተገላበጥኩ እንቅልፍ አልወስዳለኝ። በመከራ ወደ ከሌሊቱ 9 ሰዓት አካባቢ ይመስለኛል እንቅልፍ አሸለበኝ። ጠዋት ወደ ሥራ ለመሄድ መነሳት ነበረብኝ። በዚህ ሙድ ሆኖ እንቅልፍ ሳይጠግብም ሆነ ወደ ሥራ መግባት ትልቅ ህመም ነበር። ግን አልቀርም። የሚገርማችሁ ነገር ከዛች ስገላበጥ ቆይቼ እንቅልፍ ከወሰደችኝ ሰዓቴ ላይም ቅዠት ተሻማብኝ። አንድ ሙሉ ነጭ የለበሰ ፊቱ ከብርሃን ብዛት ለማስተዋል የሚከብድ ወደ እኔ ጠጋና ይሄን ያረኩት እኔ ነኝ፣ እንዳትድንም ልቧን ያደደርኩት እኔ ነኝ፣ ከኃጢአት ካልነጻ ልቧን እንዳደደርኩት ለፈውሷ እምቢኝ እንዳለች ትቆያለች፣ አመለካከቷም አንተ የእሷን ፈውስ ፈልገ ሳይሆን ዲዳ ሚስት ስላለች አፍረህባት እንደሆነ በልቦኗ ሹክላታለሁ። ይሄን ሁሉ የሚፈታል አንድና አንድ ንስሐ ግባ፣ ታጠብ ይለኝና የፊቱ ብርሃን እየጎላ ሙሉ እኔን ጨርሶ ሊውጠኝ ሲል በላወርዝቼ ባንኜ ተነሳውና አማተብ በዛው እንቅልፍ ሳይወስደኝ ቀረ። እንቅልፍ ሳልጠግብ በዛ ላይ ለሊት ያቃዠኝ ምንም ፈቺ የማያስፈልገው ግልጽ ህልም ዳግም በህሊናዬ እንደ ፊልም እየተደጋገመ የዛ ባለ ብርሃን ሰው ድምጽ ያስተጋባል።
ጧት ወደ ስራ ልሄድ ከታክሲ ገብቼ ሳይቀር ይሄው ድምጽ እንጂ ሌላ የኡን አለሙ ድምጽ ከጆሮዬ ቢገባም አይምሮዬ አያገናዝብም ነበር። በርግጠኝነት መናገር የሚቻለው ኢባባውን ሰዓት ላይ ትልቅ ልክፍት ተጫውቶባት ቢሆን እንጂ ማን ይሙት የሰው ጥፊ ሰውን ዲዳርጎ እንደማያስቀር ነገሮችን ወደኋላ ያስተዋልኩ አጤናስኩ። በተለይ በተመሳሳይ ሁኔታ ቀርማ ኢቫ የመሰለችኝ ከኢቫ ጋር ተመሳሳይ ታሪክ ያላት የምትይህትም ብትሆን በከተማዋ አሉ በተባሉ ሆስፒታሎችና የጤና ባለሙያዎች መዳኒት የታጣለት በሽታዋ በመንፈሳዊ ፈውስ የሻረችው በህትና በተሰብ ማhall በሚፈጠር ጥላቻና ጦርነት የሚደሰትና እሳቱን ቁጭ ብሎ የሚሞቅ ትኩስ ጋኔን ለክፏት እንደሆነ ግልጽ ነው። የኢቫም ተመሳሳይ ታሪክ ነው። እህቷን እንዳሪዎች ለማየት የተገደደችውና በቤተሰባቸው ማhall ለተፈጠረው ችግር መንስኤ ሆኗል። ስለሆነም በርግጠኝነት ኢቫን የመሰለች እርጎ የሆነች ሴት ችግሯ ከዚህ ስር የሚደረደር ነው። መፍትሄውም እንዲሁ ኢቫ ጆሮዋና እንደበቷ በጥሩና መልካም ሁኔታ ሲያገለግሏት ለ22 አመት ቆይተው ድንገት የከዷት በጤና አይደለም፣ ሳይንሳዊ በሽታም አይደለም። ውጤቱ ግን ክፉ ነበር። ይወደኛል ብላ መታሰበው የመጀመሪያ ፍቅረኛዋ ዲዳ በሆነች በሳምንቱ ነበር ስልኩን አጥፍቶ ጥሏት የጠፋው። እሱም ብቻ ሳይሆን እሷ እንደነገረችን ከሆነ ክፉና ደጉንም ገምግማበታለች። ከጆሮዋና እንደብቷ ስራ ማቆም ማግስትም ጀርባቸውን የሰጧትን የልብ የምትላቸውን ጓደኞቿን ታዝባበታለች። አንበታማ ያውጣ ሀዘንም ማዝናለች። በጣም ደሞ የሚገርመው ከመትይት ጋር በተመሳሳይ ሁኔታ መልከፋቸው ብቻ ሳይሆን አንድ ሰፈር መሆናቸውም ጭምር ነው። ይሄ ማለት በርግጠኝነት ሌላው ቢቀር መቲ ኢቫን ባይን እንኳን ታቃታለች ግድ ነው። እዛ ሰፈር በዚህ ሙያ ላይ ልምድ ያካበተ አንድ ትልቅ ጋኔን መኖሩ ግልጽ ነው። ናውን ወደ ነጥቡ ለመመለስ የመትይት በተፈወሰችበት መንገድ ኢቫ የማትፈወስበት ምክንያት አይኖርም። እግዚአብሔር ከፈቀደ እግዚአብሔርማ ይፈቅዳል። ሰው ሲፈወስ መቼም ለሱም ደስታው ነው። እሱ አልፈቅድም ያለው እኔ ንሳ ለመግባት ያልፈቀድኩ እንደሆነ ነው። ስለዚህ ይሄ ማለት የኢቫን የመፈወስ እድል በኔ እጅ ውስጥ አስገባልኝ ማለት ነው። በደካማ ጎን ያገኘኝ ለኢቫ ደግሞ እንኳን ካቆሸሸኝ ኃጢያቴ ለመታጠብ የማፍረው ሀፍረት አስፈርቶኝ ይቅርና ደረቴንም ለጥይት ሰጣለሁ፣ ለሰይፍ አንገቴን አስገብራለሁ። ፍቅር ነውና የያዝ ነው። አሁን ጥያቄው ንሳ መግባት ምን ማለት ነው? በርግጥ ከኃጢያት መንጻት እንደሆነ አውቃለሁ። ጥያቄው እንዴት የሚለው ነው። ደጀ ሰላም ደጃፍ እጅ አዋራ ጸጉሬ ላይ እየነሰነስኩ ማልቀስ ነው ወይ ደግሞ ሄጂ ክርስቶስ ወይ ማርያም ብዬ መጸለይ ነው ወይ ደግሞ ርቃኔን ሄጂ ቤተክርስቲያን ካህነ ጥሩ አርገው በጧፍ ሲገርፉኝ ነው? ለዚህ ጥያቄ የትክክለኛው መልስ መኳንንት ጋር እንደሚኖር ግልጽ ነው። ዩኒቨርሲቲ ያለን እኔን ጨምሮ ወጨጌ ያለን ሙድም እንይዝበት የነበረ መኳንንት የተባለ ቤተክህነት የዶር ሞዳጅ ታወሰኝ። መኳንንት ስለ ቤተክህነት ጉዳይ ወሬ ከተነሳ ተንትኖና ጥቅሳ ጠቅሶ ምሳሌ መስሎ ሰው ለማስረዳት ቦዝኖና ሰልችቶ አይቀም። ከደወልኩለት ግን ብዙ ጊዜ ሆኖኛል። መቼም እሱ ግብዝ የሃይማኖት ሰው አይደለም። እንዴት ከርማል ሳልለው ረስቼው ሰንብቼ አሁን ለራሴ ጥቅም ብደውል አይቀየመኝም። በዚህ ጉዳይ አይምሮዬ ተይዞ ሳላውቀው ከታክሲ መውረጃ ደርሼ ኖሮ ተሳፋሪ ወርዶ በሁኔታ ግራ ተጋባው ይያላ አባት ሜክሲኮ መጨረሻ ነው ብሎ የታክሲውን መዝጊያ ደብድቦ ከጠለኩበት ሐሳብ አነጠበኝ። ደንግጬ ወርጄ ሂሳብ ሰጥቼው ወደ መስሪያ ቤቴ መኳንንት ጋር ደውዬ ምለውን እያሰብኩ አመረው። እግረ መንገዴንም የኔን ንስሐ ጥርጊያ የኢቫን ፈውስ ከተጠፋፋን የቆየነውን ግቢ ያለው አድምጬው ማላውቀውን የእግዚአብሔር ሰው የመኳንንት ምክርና ተክሳጽ ያገናኝ አምላክ የተመሰገነ ይሁን አልኩ በልቤ። ስራ ከገባው በኋላ 4 ሰዓት ገደማ የቡና ሰዓት ላይ ፋታ ሳገኝ መኳንንት ጋር ደወልኩ። ከረጅም የሰላምታና አሁን በምን አይነት ሁኔታ እንደምንገኝ ሰፋ ያለ መግቢያ በሁለታችንም በኩል ከታየ በኋላ ወደ ደወልኩበት ጉዳይ ገባሁኝ። ለመኳንንት የመጣብኝን አጣብቂኝ ተንትኛ አስረድቼው ሳበቃ ስለ ንስሐ አገባብና ማድረግ ስላለብኝ ነገር ጠየቅኩት። በገጠመኝ ጉዳይ መኳንንት ከልቡ ቢያዝንም ለንስሐው ማድረግ የሚጠበቅብኝ ነገሮች አስረዳኝ። እንግዲህ መኳንንት እንደነገረኝ ከሆነ ካህን አግኝቼ አጥያቴን መናዘዝና ካህኑ የሚያዙኝን መፈጸም እንዳለብኝ ነገረኝ። እኔ ግን ታብዬ መኩዬ ምንድነው የምትለው? የዘንድሮ ቄስ ለራሱ መቻወቀበት ብለ ነው። ቆይ ራሴ ለጌቴ ብጸልይ ችግሩ ምንድነው? አልኩት።
መኳንንት መልሶ ነገሮችን በርጋታ ያስረዳኝ ገባ። መኳንንት እንደነገረኝ ካን የፈለገውም ቢሆን በሰማይ እሱ ያሰረውን የሚፈታ ሌላ የለም ብሎኛል። እንደውም በመሳሌ ሲያስረዳኝ የሆነ አንድ የበቀዋባት ወይም መነኩሴ የሆነ ወቅት ላይ በመንገድ ሲሄዱ አንድ አጭበርባሪና ሌባ የሆነ ካን ይገጥማቸውና የበቀዋባት ስለነበሩ የካህኑ ሌብነት ተገልጾላቸው ሰው በተሰበሰበበት ተነስተው ሊያሳጡትና ሌብነቱን ሊያጋልጡ ሲነሱ ያ ካህን ከሩቅ ሆኖ እንደገዘታቸውና አረፈው ዝም ብለው እንዲቀጡ ቢያዝም እንብኝ ብለው ያን ካህን አጋለጡ። የኋላኋላ ጊዜ ሄዶ በጠና ታመው መሞታቸው ሲቃረብ የእግዚአብሔር መልአክ ተገልጾ ያ የገዘታቸው ሌባ ካህን መልሶ ካልፈታላቸው በቀር ነፍሳቸው ምህረት እንደማታገኝ ተነግሯቸው የማታ ማታ ካህኑ ተፈልጎ ፈቶላቸው እንዳረፉ አጫወተኝ። ካህን በምድር ያሰረውን ማንም በሰማይ ፈታው የሚባለውም ለዚህ እንደሆነ ነገረኝ። መኳንንት መቼም ባጭሩ አስረድቶ ሰው የሚጠግብ አይመስለውምና የካህንን ተጨማሪ ስልጣንም ሊያስረዳኝ ፈልጎ እንዲህ አለኝ። አንድ አባት እንዲሁ ከባድ ኃጢአት ፈጽሞ ኖረው ወደ ካህን ለንስሐ ሲሄዱ ሶስት ጧፍ ብቻ ለቤተ ክርስቲያን እንዲያስገቡ ያዟቸዋል። ይህኔ እኛ አባት የካህኑ ትእዛዝ ቀሎባቸው ኖሮ በየቀኑ ሶስት ጧፍ እያስገቡና ለወር ቀኑን ሙሉ እየጾሙና እየሰገዱ ቢከርሙም ለሊት በህልማቸው ካህን ካዘዛቸው ውጪ ለንስሐ በራሳቸው ፍቃድ የሚያደርጉት ሁሉ ስህተትና የባሰ የካህኑን ስልጣን ክህነት ትእዛዝ የሚያቀል ስለሆነ በአስቸኳይ በእርሳቸው ፍቃድ የሚያደርጉትን እንዲያቆሙና ፋይዳም እንደሌለው ታይቷቸው መስክረው ትተዋል። ከመኳንንት ጋር ሰፊ የሆነ የቡና ሰዓቴን በሙሉ የተሻማ ቆይታ አድርጌያለሁ። የኋላ ኋላ በስተመጨረሻ ግን እስካሁን ከብዶኝ ያለ ነገርን ልደብቀው አልቻልኩም ነበር። ለካህኑ አጥያቴን የምናዘዘውን ያህል ለገዛ ጓደኛዬ መናዘዝ እጅግ የከበደኝ እንደሆነና ከአንደበቴም ቃላት ደፍሬ እንደማላወጣ ነግሬው ፍጹም ውስጥ የተረበሸ መጨነቄን በስልክ ውስጥ የተሰማው መኳንንት መንፈሴን ያደሰ እሱን እንደ መልአክ ያስቆጠረ መልስ መለሰልኝ። ሳይመን ይወል በደልህን ለካህኑ ከተናዘዝክ በኋላ የባልንጀራ ወይም ለተበደለው ሰው መናዘዙ ተገቢና የሚመከር አይደለም። ካህኑ ያዘዘን ከፈጸምክ በኋላ በደል የፈጸምክበትን ሰው በተለያየ መንገድ ለመካስና ከጎኑ ለመሆን እንጂ የባሰ ያለፈ ነገሩን ተናዘ በሁለታችሁ መሃል ያለ ግንኙነት እንዲሻክር ማድረግ አይጠበቅብህም አለኝ። ከሁሉ ነገር አሁን የተናገረኝ መንፈሴ እንዳገም ያደሰውና ንስሐ እንደምገባ እርግጥ የሆንኩበት ጉዳይ ነበር። በእርግጠኝነት ሊከብደኝ የሚችለው ይህን ጉዳይ ለየርመር ደፍሬ እምታምነኝ ጓደኛ እኔ ወንድም ታሙ ከልብ እምታፈቅራት መቲና ደራ ብለኝ ስትሄድ ከእሷ ጋር ባለጌ ጠብቅ ያለው ብሎ መናገር ነው። እንዲህ ብሎ መናገር ከባድ ነው። እውነቱን ለመናገር ከኔ ከልብ ጓደኛው ይሄን ከመስማት ሸምቀቆ ገመድ እንደ ሳዳም ሁሴን በአንገቱ ቢገባ እንደሚመርጥ ግልጽ ነው። በዚህም ቀለል ብሎኝ ደስም ብሎኝ ከስራውዬ ማታ ከቤት ስገባ ከማዬ ስልክ ላይ ለማንም ምንም ምሳልል የንስሐ አባታችንን ቁጥር ወስጄ ደወልኩላቸው። ማንነቴን ነግሬያቸው በመከራ አስታውሰውኝ ሰላምታ ከተለዋወጥም በኋላ ለእሁድ ቀጠሩኝ። ንስሐ አባታችን የሚያገለግሉት ወጨጫ ማርያም ስለሆነ እሁድ በጊዜ ተነስቼ ሰነፉ እኔ ያን ግድግዳ የሆነ ዳገት በእጄም በእግሬም እየቧጠጥኩ እንደምወጣ ሳስበው ገና ካሁኑ ደከመኝ። ግን ደግሞ ከዛ በኋላ ማገኘውን የሕሊና እረፍት ብሎም ሽቼ የምጠብቀው የኢቫ ፈውስን ሳስብ እንኳን ድካሙ ይቅርና ለዘላለም ምንም ብባል ላለመመንኮሴ እርግጠኛ አይደለሁም። አይደርስ የለም እሁድ ደረሰ። በዚህ መሃል ከኢቫ ጋር ምንም የተጻጻፍነው ነገር አልነበረም፣ አልተገናኘንም ጭምር። እሁድ ደርሶ ያለመደብኝ በሌሊት ማየን ከእንቅልፏ ቀስቅሼ ነጠላ ጠይቂያት አመሳቅዬ ከቤት ስወጣ መቼም አግራሞቷ ጣራ ነክቶ ነው የሚሆነው። ይህ በእንዲህ እንዳለ ቅዳሜ ማታ ሻወር ወስጄ አድሬ ስለነበር በሌሊቱ ወጨጫ ማርያም ሄጄ በሌሊቱ ጉልበት ዳገቱን ተያያዝኩት። ከቤተ መቅደሱ ላስቀድስ አስቤ ወደ ቤተ ክርስቲያኑ ሰንበት እንደመሆኑ የሚሄዱ ስላልጠፉ መንገዱ ያስፈራም ነበር። በጊዜ ደርሼ ኖሮ ቅዳሴውን ጫማዬን አውልቄ ከእንጦጦ ቤተ ክርስቲያን ቀድማ ለተመሰረተችውና በጸበሏ ብዙ ታምር ወደምትሰራው የድንግል ማርያም ወጨጫ ቤተ ክርስቲያን ቤተ መቅደስ ገባሁ። በጣኑ መዓዛ ተፈወስኩ። የወጨጫ ቤተ ክርስቲያን ባለታሪካዊነት ወደ ቤተ መቅደሷ ስትገቡ የምትያቸው ስዕላት ብሎም መሳሪያዎች ማወቅና ማየት ይቻላል። በተለይ አባቶችም ብዙ የሚሉት አላቸው ስለ ወጨጫ ማርያም።
ቅዳሴውን ከቤተ መቅደስ አድርሼ ትምርቱን ታድሜ በወረፋ ተጸብዬ የኋላዋ ላይ ንስሐ አባታችንን አግኝቼ የሆነውን ሁሉ እያፈርኳቸውም ቢሆን ዝርግፍ አድርጌ ነገርኳቸው። ብዙም የመገረም ነገር ከፊታቸው ባለማንበቤ ገረመኝ። መጀመሪያ ላይ አልፎ አልፎ ቤት እየመጡ ጸበል ስለሚረጩም ጭምር ለማየ ይናገሩብኝ ይሁን እንደ የሚል የቂል ስጋትም ይዞኝ ነበር። ኋላ የሆነውን ነገር ሁሉ ሰምተው አለመገረማቸው ከዚህ በላይ ትልልቅ አጥያቶችን በየሳምንቱ ምናልባትም በየቀኑ እየሰሙ ንስሐ የሚያስገቡ በመሆናቸው የመጣ እንደሆነ አመንኩ፣ ገመትኩ። ወይ ካህን አይችሉ የለመችም። እኔ ለራሴ ወሬ ከሆድ ያልቀመጥ እያለኝ ተቸግሬያለሁ። እንኳን የሰውን ጉድ ሁሉ አውቄ ይቅርና ክህነት በአግባቡና በሥነ ምግባር ለተጠቀመበት የክህነትን ያህል ሥልጣንና ሹመት ከወዴት ተገኝቶ? ክርስቶስ ራሱ በምድር ሳለ አናጢም ካህንም እንደነበር የሆነ ጊዜ ግቢ ያለው መኩዬ ሲናገር በቸልተኝነትም ቢሆን አድምጬዋለሁ። የንስሐ አባታችን ሁሉ ነገር ከሰሙ በኋላ የሚደረገው ቤተክርስቲያናዊ ተግባሩን ላፈጽመው ሁለት ቀን ከመወጨጫ ማርያም ቤተክርስቲያን እየተመላለስኩና 80/80 ስግድ ሁለቱንም ሙሉ ቀን እንድጾም አዘዙኝ። ያን ቀን ማታ ለአለቃ ደውዬ ከአመት ፍቃዴ ላይ የሁለት ቀን ፍቃድ ጠይቄ አባ ሳሙኤል ያሉኝን አደረግኩ። የነፍስ አባታችን አባ ሳሙኤል የሁለት ቀን ስግደትና ጾም ብቻ ስላዘዙልኝ ሬ ነገር እንደዛ እንዳለት ገዝፎ ለጠጠሩ አጥያት ያነሰ ብዬ በራሴ ልጨምር ቢያምረኝም እኛ መኳንንት የነገረኝ አባት ትዝ ብለውኝ ተውኩት። ካህን ያለኝን ግን አደረግኩ። ስለ ጉዳዩ ቤተሰብ እንዲያውቅ ስላልፈለግኩ ጠዋት ለሥራ የወጣው በማስመሰል ነበር። በዛው ወጨጫ ደርሼ እዛው አርፍጄ በዛው ወደ ሌላ ቦታ ተንከላውሼ ያላዩዋቸውን ቤተክርስቲያኖች ስዞር ውልና 10 ሰዓት ሲያልፍ እህል ከሆነው ቦታ ቀማምሼ ከወጨጫ መለስና ልክ ሥራ ውሎ እንደመጣ ከቤት ገባ ነበር። የተባልኩትን ሁሉ ፈጽሜ የጨረስኩት ዕለት ማታ ላይ የኤቫ የጽሑፍ መልእክት ከስልኬ መሰስ ብሎ ገባ። መልእክቱ ባህር ዳር ወንቅሸት ገብርኤል ገዳም ለመሄድ እንደተስማማችና ለአባቷ ነግራቸው የአባቷ ጉትጎታና ኩርፊያ እንዳላስቀመጣትና ከምትሄደው ሰው ጋር ሆና አባት ሙሉ የፕሌን ወጪ ሸፍነው እሳቸውም አብረዋት እንደሚሄዱ ጽፋልኝ የምንሄድበትን ቀን ቆርጬ እንድነግራት የሚል አዝማሚያ ያለው መደምደሚያ የሚዘጋጅ ጽሑፍ መልእክት ነበር የላከችልኝ። ዋው! ሻትኩ፣ አመንኩ፣ ዳንኩ። መሻት ብቻ ነው የሚጠበቅብህ፣ እግዚአብሔርን ፍራ፣ ምን ትድናለህ እንዲል መዝሙሩ። በሕይወት ውስጥ እንደ ቀልድ ውልብ የሚሉ ነገሮች የሕይወት ተምኔት ሆነው ይቀራሉ። የላይፍ ስታይልህንም ይቀይራሉ፣ ፍቅርን ይመግባሉ። የሆነው ይሄ ነው። እንደ ቀልድ አረቤን ለመዝናናት ብዬ የወጣው ሰው ይኸው ከኃጢአት አዘቅት ተዘፍቄ ደሞ መልሼ በንስሐ ታጥቤ ተዋውቂያት የነበረችው ዲዶዋ ኢቫ ፍቅርን በማላቆ ጎኑ እንዳጣጥሙ አድርገኝ ደሞ ዛሬ ይሄ ተፈጠረ። ዘይገርም ነው መቼም። ሕይወት አይደለም ስለ ነገ ይቅርና የዛሬዋ ምሽት ምን ይዛ እንደምትመጣ አትነግርም፣ አታውቅም፣ አናቅምም ጭምር። ታሪኬን ከአርቡ ምሽት ጀምሮ ስተርክላችሁ አርብን እንዳይደብረኝ ብዬ በስጋት የገባሁበት የቦሌ ቻምፕ የተሰኘ ጭስ ቤት አግደልትሎ ያመጣውን ታሪክ አድምጣችኋል። እነሆ ዛሬ ትንፋሽ የቻለውን ያህል ቀጣይ በሕይወት የሆነውን ነግራችሁና የእኔ ሕይወት በተመሳሳይና ልዩ ነገሮች ታግዞ ቢቀጥልም ወደ እናንተ ማደርሰውን ግን ዛሬ ለእናንተ አድርሼ እረፍት ወስዳለሁ። ወደፊት ዳግም እንገናኝ ይሆናል። ኢቫ የባህር ዳር ጉዞዋን እሽታ የሚገልጸው መልእክት ባደረሰችኝ ሰዓት በበናጋው ነበር የአንድ ሳምንት ፍቃድ ከአመት ፍቃዴ ላይ ተጨማሪ ያስቀነስኩት። እስከ ዛሬ በዛ ድርጅት ስሰራ የአመት ፍቃድ የሚባል ነገር በአስቸኳይ ነገሮች አንድና ሁለት ቀን ልቅር እንጂ እረፍት አምሮኝ የአመት ፍቃዴን አሟጥጬ የተጠቀምኩበት ቀንን አላስታውስም። በዚህም ታታሪነቴ አለቄ በእኔ ፍጹም ደስተኛ ነው። ስለዚህም ይመስለኛል ፍቃድ ስጠይቀው ሳያመነታ
የባሰና ካቅም ይበላ የሆነ ጉዳይ እንደገጠመኛውቆ ለሌሎች ፍቃድ ቀርቶ ሲያረፍዱ እንኳን ፍቱን የሚከሰከሱ አለቄ ፍቃድን ቀርሳይለው ያጸደቀልኝ። በበነጋው ኢቫን ሰፈሩ አድራስ እጂ ካባቷ ጋር ገኘዋት። አባቷን ለመጀመሪያ ጊዜ ነበር ያስተዋወቀችኝ። አባቷ ፈታ ያሉ ሰው ናቸው። ከወጣት ጋር በወጣትነት መንፈሶ ነው ማውራት ይችላሉ። ከትልቁ ጋር ምንደዛው ይሄን ያረጋግጡት ቤታቸው አስገብተው የግድ ምሳካ አልበላ ብሎኝ እኔም ከኢቫ ጉኑኝ ተጋብዤ ስለኢቫ ስንነጋገር ነበር። ኢቫ ስለኔ ካባቷ ጋር በጽሑፍ ለመጀመሪያ ጊዜ ነገረቻቸው። ያኔ ኢቫ በኔ ዲዳነት አፍረኖ ባህር ዳር ድረስ ሄደ ትጅኛለሽ አልከው ግራቢ ገባ ብላ እኔ አይኔ ፈጦ ያዩዋት ከጉንጭ የወረደውን ባሳቢያ ደብቷት ከቤት የገባችለት ነበር። ይህን ጉዳይ እንደሰሙም አባት ኢቫን ከኔ በላይ ጨቅጭቀው ለዚህ ውሳኔ መድረስ እንዳስቻሉና እግረ መንገዳቸውንም እኔን ለልጄ ትክክለኛ ወንድ ብለው መሰየማቸውን በጊዜያት ሂደት በጨዋታ ጨዋታ ተነስቶ ሰምቻለሁ። ከኢቫ ቤተሰብ ጋር ተነጋግረን እኔም በቻልኩት ሁሉ ተግባብቼ ያንኑ ቀን ከሰዓት አባት በግላቸው መኪና ልደታ አካባቢ ካለ የኢትዮጵያ አየር መንገድ ቅርንጫፍ ለሶስታችንም ትኬት ቆርጠን እኔን ጦር ኃይሎች ድረስ ሸኝተውኝ እነሱ ተመለሱ። ከኢቫ አባትና መላ ቤተሰብ ጋር የመጀመሪያ ቀን ስለሆነ ከበድ ቢለኝም ብዙ ነገር ግን ተጫውተናል። በተለይ በጥፊት መታት አስደንቁራታለች የተባለችው የኢቫ እህት በአጋጣሚ የተፈጠረባት ዱብዳ እንደ እህቷ ጆሮዋ ባይዘጋና እንደ ብቷ ባይቆለፍም ከነበረባት መሸማቀቅ የተነሳ ከዲደዋ ኢቫ አልተሻለች ማለት ይቻላል። በተሻላት መጠን ኢቫን ለመቅረብ ተሽቆጥቁጣ ብትጠጋትም የሚበላና የሚጠጣ ነገር ብታቀርብላትም የኢቫ የጥላቻ መንፈስ ግን ከፊቷ ላይ የሚነበብ ነበር። ምን ታደርገው ወደ አይደለም። ቆይ ግን ሰው እንደው ህይወት ይበላሽ በተቀረው ዘመን በጸጸትና በሐዘን ጸጉርህን እንደነጨ ኑር ተብሎ ካልተረገመ በቀር እንዴት ሰውን በጥፊ ብሎ እግዚአብሔር በጥበቡ የሰራውን አድማጭ ጆሮና ተናጋሪ አንደበት ይቆልፋል? ሁ ይሄማ ነገር አለው። እንዴት ተአምር የሆነ ልክፍት ሊሽር የሚችለው ተአምር በሆነ ፈውስ ነው። ደግሞ በጣም ከገረመኝና ከደነቀኝ ነገሮች አንዱ የመጥምህት በዛ ሳቢያ በተመሳሳይ ታሪክ አንደበቷ መቆለፉ፣ የኢቫም እንዲሁ በተመሳሳይ ጊዜ በተመሳሳይ ታሪክ ይሄ መሆኑ፣ ከሁሉ ደግሞ ይገርመኝ ሰፈራቸውላ አንድ መሆኑም ጭምር ነበር። እዛ ቦታማ ቤተሰብ አበጣብጦና ወጣት አንስቶችን ዲዳ የሚያደርግ ርኩስ ጋኔን አየሩ ደርቶለታል። በህይወቴ እንዲያሉ ኩነቶች ሲከሰቱ ግጥምጥማቸው ይገርመኛል። ለወሬም ተብሎ ለሰው ቢነገር ተረት ተረት እንጂ እሁን የሆነም አይመስል። ከኢቫ ጋር በኢቫ አባት መኪና ሆነን ልደታ አካባቢ ካለው ብራንች ነገ ጠዋት ባህር ዳር በረራ ትኬት ቆርጠን ነበር። አባት ቤታቸው የበላሁት የሀብታም ምሳ አንሶ ኖሮ ልደታ አካባቢ ካሉ ስጋ ቤቶች ከአንዱ ገብተን ጥሬ ካልበላም ብለው በእኔ አሻፈረኝነትና ቸኩላለሁ ባይነት ጦር ኃይሎች አምጥተው የጣሉኝ። በእርግጥ ሳይመሽ ኤርመርን ማግኘት ፈልጌ ነበርና ያን ያህል ባይሆንም እንደ መቸኮል አቃቶኝ ነበር። ኢቫን ጦር ኃይሎች ስደርስ ከአባቷ መኪና ስወርድ ከንፈሯን መሳም አምሮኝ የነበረ ቢሆንም የኢትዮጵያዊነቴን ክብርም አፈሬታም ስለያዘኝ ለነገ ጠዋት ቦሌ የአንድ ሰዓት ተኩል በረራ ተቀጣጥረን ጉንጬን ከጉንጩ አገናኝቼ አባቷን በክብር ጨብጬ ነበር የተለያየኋቸው። ታክሲ ጄ ወደ ሰፈር ያቀናው ኤርመር ጋር ደወልኩ። ከጊዜ በዛት እኔም ኤርመርም ከስራ ገበታ ተሰደረን በቂ ጊዜ አጣን እንጂ ድሮ ከኤርመር ጋር አዲስ ነገር በተፈጠረው ቁጥር ከማንም ቀድመን መረጃ የምንለዋወጥ ሰው ነበርን። ድሮ ፕራይመሪ ተማሪዎች ሳለን ከሰኞ እስከ አርብ ከቤት መውጣት ስለማይፈቀድልን ቀዳሚና ወደ መተው ወክ አድርገን ሊጨላለም ሲል ወደ ቤት እንመለስና በነጋታው ደግሞ ጧት ቤተክርስቲያን ለመሄድ እንቀጣጠርና ማታ ታላቅ ፊልም ላይ ስለያየነው ነገርና መሰል ጉዳዮችን እያወራን የሰባኪውን ትምህርት ልብ ሳንል እስከምንመለስ ድረስ እናወራለን።
ተዚለኛል ኤርመረ ባንድ አመት ከመናምን እድሜ ቢበልጠኝም የኔ አስተዳደግ ፍጥነት ከፍ ያለ ቢሆንም ቀድሞኝ የበሰለውና የጎረመሰው ኤርመር ነበር። ኤርመር ጓደኝነት ብዙ ያተረፉት እኔ ነኝ ብዬ በድፍረት መናገር እችላለሁ። ጉርምስናን ሳይቀር ቀድሞኝ እሱ ቢጎረምስም ከጊዜ ሂደት እኔ ጋም ጉርምስናን ተከትሎ የሚመጡ ነገሮችን ከማንም ቀድሞ የሰማ ኤርመር ነው። ኤርመር ከኔ የተሻለ እርጋታ ያለው ሰው ነው። የሱ ያንዳንዱ ምክር ዛሬን ይላልውበት ደረጃ አንዳንድ ጡብ ናቸው። በትምርቴ ምገፈቼ እዚህ እንድደርስ በአንድ ክፍል ደረጃ የሚበልጠኝ ኤርመር ተሞክሮና ሞራል አለ የሚባል አይደለም። ክረምት መጥቶ ፍራንክ ፍለጋ እንደ ድሩዬ ኩዮቻችንን መስረቅን ሳይሆን ያላቀማችን የጉልበት ስራ የመረጥን ታዳጊዎች ነበርን። በሰንበት ትምህርት ቤት ሳቢያ ተጠንስሶ የነበረው ጓደኝነታችን የበረከተ ሆኖ ዛሬ ድረስ የቆየው ከኤርመር ጋር የሆነ ጊዜ ወደ ትምህርት ዓለም ጠንክሬ ልግባ ብሎ ሊቋረጥ አስቦ የነበረ ግንኙነታችን ኤርመር ከማንም በላይ የሚያስፈልገኝ ሰው መሆኑን አውቄ በመጻፍ መዋሰብ ባሳብቤ መልሼ እንደቀጠልኩ አስታውሳለሁ። ብቻ ምን አለፋችሁ ኬርመር ጋር ያለፈነው ዳገት ያልወረደነው ቁልቁለት የለም። ያልተካፈልነው ቀጥና የህይወት ተሞክሮም የለም። መጥቲንም በመካፈል መደምደሙ ያልታሰበና የማይጠበቅ ቢሆንም እንኳን ለማለት ነው። የኔ ደስታና ሀዘኔ ህይወትን በፍሌቨር እንዳጣጥም የርመር ድርሻ ትልቅ ነው ብቻ ሳይሆን ጉልህም ጭምር ነው። ዋና መሰረትም ነው። ጓደኝነት ከምንም በላይ ነው። ይህን ሁሉ የለፈለፍኩላችሁ ከጦር ኃይሎች ወደ ሰፈር እየተመለስኩ ሰፈር ከለመርናት መሸታ ቤት ልቀጠረው ስደውል ኤርመር ባልተጠበቀ ሁኔታ ወንድሙ ድጋሚ ታሙ እዛው አቅራቢያ ካለው ሆስፒታል ይዘውት እንደሄዱ እዛው ከሆስፒታሉ ሆኖ ባዘነ ድምጽ ሲነግረኝ ነበር። ይሄ ነገር ይበልጥ በሐሳብ እንድናወዝ አርጎኛል። ለዛም ነው ስለ ኤርመርና ጓደኝነታችን ለእናንተ መለፍለፊ። እንዳልኳችሁ ኤርመር ጋር ምን ደባበቀው ነገር የለም አልነበረም። የበላ ነው የሸና ነው አይቀርም ስናወራ። ቀድሞ የሴት ጓደኛዬ ዞ ስለ ሴቶች ሳይቀር ጠቃሚ ምክር የለገሰኝ ኤርመር ነው። እኔ ስሙን ሲሳይ ግን ያው የነገርኳችሁን አድርጌ አፍሬያለሁ ተሸማቅቄያለሁ። ንስሐ አባታችን ጋር የሄድኩ ጊዜ ይሄን አጥያት ለኤርመር መናዘዝ ግድ የሆነ እንደሆነ መኳንንት ከመለሰልኝ መልስ ላመሳክር አስቤ ጠይቄያቸው ነበር። እሳቸውም እንዲህ ያለ የገዘፈ አጥያት በባልንጀራ ላይ ፈጽሞ ባልንጀራ ምኑንም ያህል ይቅርታ ቢያደርግ ከውስጡ በቀላሉ የማይፋቁና በነበረው ጓደኝነት ላይ የሚያጠላ ስለሆነ መናገሩ አስፈልጊ እንዳልሆነና ያንግፍ የተፈጸመበትን ሰው በሌሎች በጎና መልካም ነገሮች በቀሪውቱ መካስ የተሻለ እንደሆነ ነበር አባ ሳሙኤልም የነገሩኝ። ይሄ ለኔ ትልቅ ፎይታ ነበር። ምክንያቱም ይሄን ጉዳይ ለኤርመር ተናግሬ ከፊቱ ቆሜ ይቅርታ መጠይቅበት ድፍረት ስለማይኖርኝና ቀሪውቴ ኤርመር በሚቀየመኝ ጽዩፍ ምግባር የተነሳ ያለ ኤርመር እንድትገፋ ስለማልፈልግም ነው። የመልካም ጓደኝነት ፍሬ ነኝና እናም ግን በቀሪውቴ ኤርመርን ሳላሰልስ ባለኛ አቅምና መልካም ልቦና ሳይቀር ከስከዛሬ ሁሉ በተሻለ ከጎኑ ለሆነ ለራሴ ንሳላስ ሰጡኝ አባ ሳሙኤል ብሎም ለመኳንንት ቃል ገብቼ ነበር። ዛሬም ከታክሲ ሆኜ ለራሴ መልሼ ቃል ገባሁ። ሰፈር ወርጂ ኤርመር ካለኝ የግል ሆስፒታል ደርሼ ዘዋልኩ። ከድንገተኛ ክፍሉ በር ኤርመርና እናቱ በከባድ ጭንቀት ወንበር ላይ መቀመጥ ፈታተው ይቁነጠነጡ ይዟል። ገና ከሩቁ ሳያቸው ነበር ስሜታቸው የተጋባብኝ። ኤርመርን ተጠግቼ ስለ ሁኔታው ስጠይቀው ከፊቱ የሚነበብበትን ያለመረጋጋት ስሜት በቻለው አቅም ሁሉ አረጋግቶ ሊመልስልኝ ቢሞክርም አልተሳካለትም። ኤርመር ያኔ የኔና የመቲ ብልግና ጊዜ ወንድሙ ሆስፒታል ከሄደ በኋላ ከተወሰኑ ቀናቶች በኋላ መልሰው ሆስፒታል ወስደውት ኖሮ የአጥንት እድገት ችግር የታየበት የኤርመር ወንድም በተከታታይ 7 ጊዜ የሚያልቅ አንዱ መርፌ ብቻ 1500 ብር የሚያስወጣ ዶክተሩ አዞ ነበር። ያኔ ታዲያ ከንፈር ከመምጠጥና ከማዘን ውጪ የተለየ ነገር አላደረኩም። ዛሬ ኤርመርና እናቱን በነበሩበት የታመሰ ስሜት ሆኖ ሳያቸው ካሁን በኋላ ለባልንጀሬ መልካም በማድረግ ሌላኛው የንስሐ ቃል ኪዳኔ ታውሶኝ ቀድሞ ወደ ባህር ዳር ሜዳችን ታውቆኝ መትላገኛት ስለማንኛውም ብዬ ሽብሬ የተማውጥቼ ነበር። ምንም እንኳን የባህር ዳሩ ሙሎጪ የኤቫ አባት እንደሸፈኑት ባቅም ኤርመርና እናቱ እንደዛ በከፋ ሁኔታ ተጨናንቀው ሳያቸው ይሄው ኪሴ ውስጥ ከነበረው 1200 ብር 1000 ብሩን ለአንድ ነገር ከሆነ ብዬ አሻፈረኝ ቢልም ልሰጠውና ለምሽቱ የወንድሙ ህክምና የበኩሊን ከማረግ የገባውበትን
እድፈቴን የማንጻት ስራ ወይም ቃል ኪዳን ሀብዬ ልጀምር ወሰንኩ። ድንገት አስመልሶት ተዝለፍልፎ ወርቆባቸው ደንግጠው ይዞት ከሆስፒታል የከነፉት ኤርመርና እናቱ የዘንድሮ ዶክተር ነካነካ አርጉት ልቡን ሲመልስ የካርድ የደም ወዘተ በሚሉ ብራሶች ፋይዳ አልባም ይመስሉ ተዛዞች ተደምድሞ ወንድምየው ልቡን ሲያውቅ ወደ ቤት ሊመለሱ ግድ ሆነ። ከሆስፒታሉ ስንወጣ ክፉኛ አጨላልሞ ነበር። ኤርመርን ስለ ባህር ዳሩ ልነግረው ቢሆንም አደዋወሌ ባልጠበቅኩት ሁኔታ አግኝቼው ኖሮ ስለ ጉዳዩ ልንለያይ መገንጠያዬ ጋር ስደርስ የእናቱን ሻርፕ የተከናነበው ፈላ ወንድሙና እናቱ ቀደም ቀደም ብሎ ሲሄዱ ሲታይ ጊዜ የታዳጊ ወንድሙ አረማመድ ከጥቂት ደቂቃዎች በፊት ቤተሰቡን ያስጨነቀ ህመም የያዘው አይመስልም ነበር። የራሱ ምን የሚሉት በሽታ ነው? ልክፍት እንጂ እያልኩ ተገረሜ እናቱንና ፈላ ወንድሙን ስሜ ተሰናብቼ ከኤርመር ጋር ቅያሱ ጋር ስለ ባህር ዳሩ ጉዞዬ ከላይ ከላይ ነገሬው እሱም የወንድሙ ህመም ድንጋጤ ያለቀቀው መሰል ከላይ ከላይ ሰምቶኝ ሲያበቃ ልሰናበተው እጃችንን አጩህን አንቧጭተን ተከሻ ልናጋጭ ስንል ነበረ ጠቅልዬ በእጅ ያመቻችቼ የነበረውን 1000 ብር ለዛሬ ወንድሙ የግል ሆስፒታል ያልታሰበ ወጪ ቢሆን ብዬ ከመዳፉ አመቻችቼ ያስገባውለት። ለአንድ ደቂቃ አካባቢ የቆየ ትግል ቢኖረንም የማታ ማታ ተሸንፎ ብሩን ተቀብሎኝ የወንድምነት አቅፎኝ እኔም ትከሻውን መታ መታ አድርጌ አጽናኝቼው ተለያየን። ቤት ገብቼ ለባህር ዳሩ ቆይታ የሚሆን ኮተቶችን አመቻችቼ ራሴን ፍጹም መንፈሳዊ ለማድረግ ተዘጋጅቼ ልተኛ ስል ነበር ቻርጀር ላይ ያደረግኩት ስልክ የጠራው። የኤርመር ስልክ ነበር። ኤርመር ቤት ገብቶ ለእናቱ የኔን ባህር ዳር መሄድና የ1000 ብር ገዛ ሲነግራቸው በሰላም እንዲመልሰኝ መርቀውኝ ስመለስ እምነት ይዤላቸው እንድመጣ እንደሚፈልጉ ኤርመር ነገረኝ። እሽታዬን ገልጬና ለምርቃቱም አሜንታዬን ገልጬ ስልኩን ከመዝጋቴ በፊት ኤርመርም በሰላም እንድመለስ ተመኘልኝ። አመስግኘው ስልኬን ከቻርጀሩ መልሼ እንቅልፍ ጠግቤ እንድነሳ በቶሎ እንዲወስደኝ እየተመኘው የወሰድኩት ቀዝቃዛ ሻወር ሰውነቴን አቅልሎኝ ደስ ብሎኝ ጭልጥ ያለ እንቅልፍ ብዙም ሳያስለፋኝ ይዞኝ እልም አለ። ማታ ልተኛ ስል ለቤተሰብ መስሪያ ቤት ካሉ ሰዎች ጋር ተነጋግረን መንፈሳዊ ጉዞ ወደ ባህር ዳር እንደተዘጋጀና የተወሰነ ቀን ቆይቼ እንደምመለስ ከመናገር ወዲህ ሌላ የተለየ ማብራሪያ አልሰጠውም። ጠዋት በጊዜ ማየን ብቻ ተሰናብቼ ምንም ሳልል ውልቅ ብዬ እስከነ መለስተኛ ሻንጤ ወደ ጦር ኃይሎች አቀናው። ኢቫና አባቷ ከሩቁ በመኪናቸው ነው ጦር ኃይሎች ከክፍለ ከተማው አስፋልቱ ጥግ መኪናቸው ቆማ በማየቴ ወደ እነሱ አመራው። ከነሱ ጋር በአባት የሚገናኙት የኢቫ እህት በወፍራም ጃኬት ተጀቡና ከኋላ ተቀምጣ ነበር። መኪናውን ይዛ ከኤርፖርት የምትመለሱ አሷ መሆኗን ገምቻለሁ። ወደ ቦሌ በተዘጋጋው መንገድ የተነሳ የበረራው ሰዓት እንዳያልፍብን እየሰጋን በመከራና በቋፍ ደረስን። ኢቫ አባቷ የሷንም ሆነ የሳቸውን አስፈላጊ ነገሮች በአንድ ላይ አድርገው ይመስለኛል ተለቅ ያለ ባለተሽከርካሪ ሻንጣ ነበር ያዙት። ኢቫ ደግሞ መለስተኛ መሀከለኛ ተነጋሽ ቦርሳ አንግታ ወደ ኤርፖርት ገብተን በሰልፍ ተፈትሸንና ሻንጣችንንም ወደ ጭነት ክፍል አስረክብን ሊበር ጥቂት ደቂቃዎች ከቀሩት ፕሌን ዘዋልን። የኢቫነት ከመኪናው ሳለች ተሰናብተናት አባት ስመዋትም ጭምር ነበር ከመኪናው ጥለናት እኛ ወደ ኤርፖርት የገባ ነው። ሶስታችንም ኢቫን በመስኮት ጥግ አባት መሃል እኔ ከዳር ሆኜ ነበር ወደ ባህር ዳር የበረር ነው። አውሮፕላኑ ከፍ ብሎ ተነስቶ የአዲስ አበባ ወንዞችና አውራ ጎዳኖች በእኛ አይን ወደ ቀጭን ሸለቆነት እየተቀየሩ አልፎ አልፎም ጉም ይጋረድብን ነበር። መኖሪያ ቤቶችና ጭንቅላታቸው ብቻ የሚታይ ግዙፍ ሕንፃዎች ከጥያራው መስኮት አሻግሮ የጉሙን ተጽዕኖ ተቆጣጥሮ ሲመለከቷቸው ያለ እረኛ የተሰማሩ በጎች ይመስላሉ። ከ45 ደቂቃ ባልበለጠ ጊዜ መሃል ከባህር ዳር ኤርፖርት ደርሰን ኑሮ የባህር ዳርን መሬት ረገጥን። ወደ ወንቅሸት ገብርኤል ገዳም ለመሄድ መጀመሪያ ከባህር ዳር ወደ ጢስ አባይ የሚወስድ ታክሲ ያስፈልግ ነበር። የኋላ ኋላ ከጢስ አባይ በግምት በኢቫ የቅንጦት እርምጃ ወደ 1 ሰዓት የሚጠጋ የእግር ጉዞ ያስፈልገውም ነበር። ኋላ ነበር ድፍን የኢትዮጵያ ሕዝብ የታመመና ፈውስ ፈላጊ ይመስል ገዳሙንና ደብሩን ከቦ ሸራ ሳይቀር ወጥሮ ከደኑ ከሚከርምበት ወንቅሸት ገብርኤል የደረስ ነው። እዛ ስንደርስ ድህነት ፍለጋ የመጣን እንደመሆኑ በኪራይ 2-3 ቀን ከሚታደርበት አዳራሽ ይልቅ በሸራ መክረሙን መርጠን ኑሮ ሸራና ወገብ ማሳረፊያ ገዝተን የግላችንን አንገት ማስገቢያ ዳስ ካበጀን በኋላ ከዚያው አረፍን። የምንመገበውን ማዕድ ከዛው ከደብርና ገዳሙ በአንድ ከሚሰራው ነበር የምንቋደስ የነበረው።
እውነቱን ለመናገር በቆየንባቸው ቀናት ቦሎ ሄጄ ከመቶ ብር በላይ አውጥቼ ከምበላው በርገር ጣፍጦና በረከት ኑሮት ለስጋም ብቻ ሳይሆን ለነፍስም የሚያፋፋ ሆኖ ነበር ምግቡን ያገኘሁት። ሶስት ቀን ከጧቱ ቅዳሴ ከስብከቱ ከትምርቱ ከጠበሉ ሶስታችንም እየተካፈልን ብንቆይም የተለየ ነገር ግን በኢቫ ላይ ማግኘት አልቻልንም ነበር። በሶስተኛው ቀን ለሊት ላይ ከዛች ሸራ አንድ ነገር ነገር ሆነን ከተኛንባት ሆኜ እኔ ህልም አለም ያደርኩ ያ ቀደም ብሎ ፊቱ በብርሃን ተሞልቶ ከዚህ ቀደም ንሳ እንደገባ ያዘዘኝና በብርሃኑ ሊውጠኝ ሲል ከንቅልፌ ባነንኩት ዛሬ ተመልሶ መጥቶብኝ ኖሮ የሚከተለውን እንዳለኝ ብቻ ውስጥ ያስታውሳል። እኔ ምል አጥያቱ ያንተ ብቻ እኮ አይደለም የራስን አንጽታል የሷንስ ለማን ተተ ነው እሷም ከካን ዘንድ ትሂድ አጥያቷን ትናዘዝ ንሳዋን ትቀበል ብሎኝ ከፊቱ በሚወጣው ብርሃን ልክ እንደዚህ ቀደም ሁሉ ሊውጠኝ ሲል ከንቅልፌ ላብ አዝብቆኝ ተነሳው። ይህ ሆኖ በበነጋው ነበር ወዲያው መቲጋ ደውዬ ነገሩን ያጫወትኳት። መቲ የገዛቷ ዳግም በተአምር አንደበቷና ጆሮዋ መስራት የጀመረበት ቦታ በዛውም መታማየቱንና መሳለሙን ፈቅዳ ዛሬ ፈተና ጨርሶ ስለሚያድሩ ከነገ ጀምሮ ወደ ባህር ዳር መጣ 3 ቀን ቆይታ ልትመለስ ንሳውንም ከዚሁ ካለ ካህን ለመቀበል ሐሳብ አምጥታ እኔም በሐሳቡ ተስማምቼ በበነጋው ከሰዓት ከጎንደር ባህር ዳር መጣ ኑሮ ከኢቫ ጋር በዛች ሸራ ውስጥ አደረ። እኔና ኢቫ አባት ሌላ ሸራና ወገብ ማሳረፊያ ገዝተን ለብቻችን ከነሱ ሳንርቅ አደርን። በሙሉ ቀሚስና ፍጹም ስነ ስርዓታዊ በሆነ አለባበስ ቀያሪ ነገሮች በተነጋሽ ቦርሳ እንደ ነገር ነገሩ ወስጉሳ ነበር አጣይቃ መጣ ከገዳሙ የተገኘናኘ ነው ከመቲ ጋር። በበነጋው ጧት ላይ ነበር መቲ ከንቅልፏ በጊዜ ነቅታ የጸሎት መጽሐፍ በእጇ እንደያዘች ወደ ቤተክርስቲያኑ ጉልላት ዞሯ ስታለቅስ ያዩዋት። የዛኑ ቀን አረፋር ላይም ከአንድ እዛው አገልጋይ ከነበሩ ካንጋ ስታወራ በሩቅ አይቻታለሁ። ለስንት ቀን እንደሆነ ባላስታውስም ከምግብ ለቆየንባቸው በርከት ያሉ ቀናት ፀሐይ ሳትገባ መመገብ አቁማ ነበር። ከሸራውም እየወጣች እየቆየች እየተመለሰች ትገባ እንደነበር አስተውያለሁ። ካህኑ ለንስሐ ምን እንዳዘዟት ግን አልጠየቅኳትም። ብቻ ለዛ እንደሆነ ግን ገምቻለሁ። የእህቷ ዲዳነትም የተፈወሰበት ቦታና እሷም ከህሊና ጸጸት የተላቀቀችበት ስለሆነም ጭምር ይመስለኛል ሁሉን ነገር በደስታና ያለመሰላቸት ትከውን እንደነበር አስተውዬ ነበር። ይህ ከሆነ ከተወሰኑ ቀናት በኋላ ነበር ከእሁድ አረፋር ላይ በገዳሙ የታወቁ አባ ዮሐንስ የተባሉ የበቁ አባት የስብከትና የፈውስ አገልግሎት የሚሰጡበት ሰዓት ያልተጠበቀ ነገር የተከሰተው። ኢቫ ቁጭ ብላ መርሐ ግብሩን እየተከታተለች ካለችበት ቦታ ድንገት ከመቀጽበት ብድግ ብላ ከተቆለፈው አንደበቷ ድንገት ሳይታሰብ ተፈልቅቆ ጉሪያ የሚመስል ጩኸት ወጣ። ተቃጠልኩ ተቃጠልኩ የሚል ቃልም ታከለ። አሁንም አጫውታችሁ ከኢቫ ላይ ሰፍሮ በእቷ ጥፊ ያሳቦ ቤተሰብ ሊበትን አንደበቷንና ጆሮዋን ዘግቶ የሰነበተው ርኩስ መንፈስ ከኢቫ ላይ ሙሉ ጭፍራውን ይዞ ወልቆ ሲኦል ከተወረወረ በሶስተኛው ቀን ነበር። ወደ ሸገር ለመመለስ እኔ አንደበቷ ተመልሶ በለስላሳ ድምጿ ፍቅሯን ለኔና ለአባቷ እየገለጸች መንፈሴን የምታደሰው ኢቫና የኢቫ አባት በመኪና ከጢስ አባይ ወደ ባህር ዳር ከተማ እየተመለስን ነበር። መቲ ልክ በተመሳሳይ ሁኔታ እህቷ ፈውስ ያገኘችበት ቦታ ላይ አምላኳን አመስግና ንስሐ ገብታ በሕይወቷ እህቷን አደንቁራ ያስቀረች ተብላ ከመጠራት እንድትተርፍ ያደረገ አምላኳን አመስግናለች። እኛ ከመንቀሳቀሳችን ሁለት ቀን በፊት ሸኝተናት ወደ ጎንደር ተመልሳ ሄዳለች። እኔ ዳግም የመወለድ ያህል እየተሰማኝ ነው። ኢቫና አባቷ ከፊት ለፊቴ ካሉት ጥንድ ወንበሮች ተሰይመዋል። ጠዋት ከመነሳታችን በፊት ፓወር ባንክ ከኢቫ አባት ተውሺ ስልኬን የተወሰነ ኃይል አሳምቄ ማዬ ጋ ደውዬ እንደምንመለስ ነግሬያታለሁ። ዛሬውኑ ኢቫን ድምጿን ሰምቼ አልጠግብያለሁ።
እሷም አንዴ አባቷን አንዴ ኔም በጉጉት ያወራች አይኗን አጥብባ ሰምታ ቸኩላ ደሞ ተመለሳለች። የተፈወሰችለት ከአባቷ ጋር ተቃቅፎ ያነቡት ለቅሶ እኔን ብቻ ሳይሆን ቦታው የነበረ ምመንንም ሳይቀር እንባ ያራጨ ነበር። ይገርማል መቼም ከኢቫን ደበተ አፈቅራለሁ የሚለው ቃል ከለስላሳ ድምጿ ሲወጣ መስማት ጓጉቻለሁ። እኔም ምኞቴ ሰምሮ ይሄን ቃል ከጆሮዋ አስገብቼ ልቧ ላይ ማተምበትን ቀንም ጓጉቻለሁ። ኢቫ ሳስበው እስካሁን የመፈውሷን ታምር የሚያመነች አይመስልም። በህልሟም ይመስላታል መሰለኝ። ተኝታ ስትነሳ ዳግም አንደበቷና ጆሮዋ ተቆልፈው የምትነቃ ይመስላታል። አውርታና አድምጣም አልጠግብ ብላለች። የምንሄድበት ቅጥቅጥ መኪና ሾፌር አብዛኛው ከወንቅሸት ገብርኤል ተመላሽ ተሳፋሪዎችን ስለያዘ ይመስለኛል በማከለኛው በሚሰማ ሁኔታ መዝሙር ያጫውታል። እየተጫወተ የነበረው መዝሙር በአጋጣሚ ሆኖ ይሄ ነበር። መሻት ብቻ ነው የሚጠበቅብህ፣ እግዚአብሔርን ፍራ፣ ምን ትድናለህ። ባይ ዘ ወይ የኤርመር እናት ይዤላቸው እንድመለስ በኤርመር በኩል የጠየቁኝን እምነት አረሳሁትም። በኪስ ወረቀት አርጌ ከሻንጣ የኪስ አኑሮ ያለሁ ከወጨጫ ማርያም ጠበል ጋር ቀይጠው በየጊዜው እንደ ስለት ልጅ እየታመመ ለተቸገሩ ልጃቸው ደባብሰውና አጠጥተው በሕይወታቸው እግዜሩ ሊሰራው ስላሰበ ድንቅ ነገር ማንም እርግጠኛ ሆኖ ማውራት አይችልም። መዝሙሩ ቀጥሏል። መሻት ብቻ ነው የሚጠበቅብህ፣ እግዚአብሔርን ፍራ፣ ምን ትድናለህ። እንግዲህ ይሁሉ ከሀገሬ የየብስ ደረት ላይ የሆነ የራሴ የኔ የስሙን የሲሳይ ንጹህ ታሪኬ ነው። ለማመን የሚከብዱና ተረት የሚመስሉ ነገሮች እንዳሉ ተጠንቀቄ ባውቅም ያመናችሁ መኑኝ፣ ያላመናችሁ ግድ የለም። የኔ ህይወት አሁንም ግልጽና ግልብ ሆኖ በየብስ ደረት ላይ ለህዝብ አዳም እንደታየ ይቀጥላል። ስሙን ሲሳይ ነኝ። ሌላ ጊዜ እንዲሁ የሚወራ የሚተነፈስ ነገር ገጥሞኝ ዳግም ላወራችሁ መለስ ይሆናል። ገና 26 ዓመት ወጣት ነኝ። ምኑ ተይዞ ገና ኢቫን የልጆቼ እናት ኤርመርን በቀሪው ዕድሜ ከመቼውም ጊዜ በላይ ከጎኑ የመቆም የመቲ ትምህርት ከኤርመር ጋር ስለሚኖራት የወደፊት ግንኙነት፣ ጋብቻ፣ ትዳር፣ ሐዘን፣ ብዙ ነገሮች ገና ይመጣሉ ይሄዳሉ። ያኔ ምናልባት መልሽ ያገኛቸው ይሆናል። ከዚሁ ከየብስ ደረት ላይ አሁን ደስታ ላይ ነኝ። የሚያባራም አይመስል ስሙን ሲሳይ ዛሬ እሷ ጋር ሳይኖር አይቀርም።